نجمر ويس ندينا السلام علن علن ولو عارف نبر طرو نبر علن كان دقيقة الفال إنك بنجمر يشارك هذا بفيت كذي ولا مايز يهون سويش دي مارجوي نبر دي تاج أمي بالك تمام عندي سرج مسافت يوانا بنت عم تاس متاس نببت لايبراري كافت على ليشنا مساف كان لا شو أوقات ومناني ميل نجارله في اللاجو تيالله جذينا مورال يالله مساف ملاك ميشل ملاكي شلا سوشيال ميديا لسي زواور هيتشوالله إيش بيش السلة من ناقرنا إيش داونا ولا شون داونا مش شاتشو يهي إثيوبيا بوك فورم نو ذاري ببرهانو دبوچ إتتافو يدنكرو ناقي توجه من عدي سبع إنفرسي لا يتكورة متحف نو بذادر لأنه ويجلن لذاري لاسرار داني سلاشي إنا داويت كذا أن يحسب يالو تقاومو كالله ونتناقرو تقاومي اللي أتو دانيال أنا دمو متشرش على يمونا مفلقاو كتش على بكادين يكونا شو مالتينو أخوهم بين بالا ألتزقا جوبل الشفاء قاعد أزازة إيش النازل لد بكاش إيشي كسلاشين جمر داني سلاشي داويت داني كذاني متعلم إيشي ይሄን ነገር ይሄንን መጽሐፍ ወይ ሉድታል የሚችሉ ሰዎች ልታካፈሉ ትችላላችሁ ሁሌ እንደምናደርገው መግቢያ ላይ እኛ መደበኛ አንባቢዎች ነን ምንም አይነት ኦቶሪቲ አንወስድም የግል ሐሳባችን ነው እናቀርበው ገደብ የለም እንደፈለክ ሰው እናገር ይችላል ስለዚህ በዛ ነው እናየው ዛሬ ሰዓት በደንብ ስትሪክትሊ ይዛለሁኝ አሁን ከ3 ነው የሚጀምረው ከ15 ላይ ታቆማለህ ስለዚህ ከዛ በኋላ የቀጠለ ሄዳል ማለት ነው ለብዙ ይት መንገድ እንዲኖርን ሌሎች ቃላትን ቆራርጡን ቀደም ዳዊት ላይ ያለው ማህደር ያለው እና የሚባሉን እንተውና ማብራሪያቶቹን ቆራርጠን ወደ ነጥቡና ረግ ጥሩ ነው ስለዚህ አሁን አንድ አልፏል ከ16 ተጨርሳለህ ማለት ነው 12 ደቂቃ ሰጣለሁ ስለዚህ ቀጥል እሺ በተቻለ መጠን አጠራ አረጋለሁ ዛሬ ምን ወያይበት መጽሐፍ ርዕሱ የድንቁርና ጌቶች ሞጎሱን የገፈፉት ዩኒቨርሲቲ ከ1983 ከ2012 ዓመተ ምህረት ሚል ርዕስ አለው ምናልባት በተከታታይ ስለ ፖለቲካ ተጠራ ያሉ ነገሮችን ነበር ስንወያየ ነበርው በብዛት ጭብጡ ትምህርት ወይም ከፍተኛ ትምህርት ተቋማት ላይ ያተኮረ ነው ግን በዚህም ማለበዛ በቀጣም ይሁን በተዘዋዋሪ ያው ከፖለቲካ አይወጣም እንትኑ ማጠንጠኛው ማለት ነው መጽሐፉ በዋናነት ኢላማ ያደረገው ወይም ታርጌት ያደረገው የአዲስ አበባ ዩኒቨርሲቲ ቢሆንም አልፎ ሌሎች የመንግስት ዩኒቨርሲቲዎችን እንዲሁም የግል ኮሌጆችን ዩኒቨርሲቲዎችን ይጠቃቅሳል ግን ዋና ማጠንጠኛው አዲስ አበባ ዩኒቨርሲቲ ጋር በተያያዘ ነው ጸሐፊው ብርሃኑ ደቦጭ ወደ ፐብሊክ ስፌሩ የመጣው አዲስ ነገር ጋዜጣ ላይ በመጀመሪያ ከዛ ደግሞ ፍትህ መጽሔት እቺ ነገር ሳማውስ ቆምልን ባቄ ጥዝ የምትለው ነገር ምንድናት ኦኬ መልክት ሲገባ ነው እንዴት እንደማቆም አይ ቲንክ ሴቲንግ ላይ ሄደ ሳይለንት ማድረግ ትችላለህ የመልክት የዋትስአፕ ነው ወይስ የቴሌግራም እሺ ወይም ቴሌግራሙን ዲሴብል አድርገው ለጊዜው ማድረግ ትችላለህ ማለት ብዙ ጊዜ ኮሜንት ላይ ይመጣል እሺ ቀጥል ይቅርታ አቋረጥኩት እንይዛለን ሰከንዱ ጸሐፊው በብዛት የሚታወቀው አዲስ ነገር ላይና እንዲሁም በኋላ ደግሞ ፍትህ መጽሔት ላይ ያቀርባቸው በነበሩ የመጽሐፍት ዳሰሳ ነው ይሄ በዚህ በጣም አፕሪሺየት ይደረጋል ምክንያቱም አይደለም በጽሁፍ ለሚቀርብ የመጽሐፍ ግምገማ ይቀርና እንደዚህ እንኳን ኢምፕሮምቱ በንግግር ለሚደረግ እንትን በደንብ ዝግጅትን ይጠይቃል እዛ ጋር በጽሁፍ ሲሆን ደግሞ የህትመት ዴድላይንን ከግምት ውስጥ አስገብተን በጣም ፈታኝ ነበር ይሄ ጥሩ ስም ያለው ይመስለኛል በዚህ كزام باشاجر بأديسابا يونيفرسيتي بريس بأرتاينت اندس أفنوندو ميونه مجيبي أولي ستكس بأن دامت لي وده هيا سمنت ونام ميونه مسافتوش كبز ببزوت أورد نديتاتمو ترات نداد الرجال سال سو زالي ميوتو مسافتن بأرتاينت بمجمجم اندس الرا يتوكل مقدمهم لي ሁለት ጊዜ ለቆ ለመልቀቅ የተገደደበት አዲስ አበባ ዩኒቨርሲቲ 8 አመታት እንዳስተማረ እንዲሁም በሳይንስ አካዳሚ አይ ቲንክ ፕሬሱ ላይ መስለኛል እንደሰራ ገልጿል። እኔም ማቀው አለማ ዩኒቨርሲቲም የታሪክ መምህር እንደነበረ አቃለሁ። አሁን ምን እየሰራ እንደሆነ አይ ሃቭ ኖ አይዲያ። መጽሐፉ የተጻፈው ወይም ለህትመት የበቃው ጳጉሜ 2012 ዓመተ ምህረት ነው። በጣም ዳጎስ ያለ ነው። ወደ 412 ገጾች አሉት። እንትም ጥራቱ ምናም ለንባብ የሚጋብዝ ሆኖ አግኝቻለሁ። መታሰቢያነቱን ያደረገው በኢትዮጵያ ዘመናዊ ታሪክ የከፍተኛ ትምህርት ተቋማትን ጽንሰትና ውልደት እውን እንዲሆን ሚና ለነበራቸው ሁሉ ባለፉት 3 10 አመታት አዲስ አበባ ዩኒቨርሲቲ ላይ የተሸረቡ ሴራዎችን ለመቋቋም ያቅማቸውን ያለ ታገሉ በተለይም በዚህ ምክንያት ሰለባ ለሆኑትና ነፍሰ ሄር ፕሮፌሰር መስፍን ወልደማርያምና አቶ ሁልጌታ ጉልማ ነው መጽሐፉ መታሰቢያነት ያደረገው። መጽሐፉ አወቃቀሩ ወይም ስትራክቸሩ 4 ክፍሎች አሉት። በአራት ክፍሎች ውስጥ ደግሞ 9 ምዕራፎች አሉት። ከዚህም ባሻገር ዋቢ ወይም ሪፈረንስ አድርጎ የተጠቀማቸው ያልታተሙ ሪፖርቶች፣ ደብዳቤዎች በተለያየ ወቅት አዲስ አበባ ዩኒቨርሲቲ ውስጥ ሰርኩሌት ያደረጉ ደብዳቤዎችን እንዲሁም ደግሞ በኢሜይልም ለዩኒቨርሲቲ ማህበረሰቦች የተሰራጩ መረጃዎችን አካቷል። ከታተሙ ዋቢ ደሞ ጋዜጦች ነጋሪት ጋዜጣ መጻፍትና መጣጥፎችን አካቷል። አባሪና መጥቁምም አለው። ስለ መጻፉ ሲያሜ የድንቁርና ጌቶች ኢንስፓየርድ የሆነው ወይም የተዋሰው ከግራሃም ሃንኮክ ሎርድስ ኦፍ ፖቨርቲ ስለ ኤንጂዎች ከሚያወራው መጻፍ እንደሆነ ጠቅሷል። ያ ኢንስፓየር እንዳደረገውና የድንቁርና ጌቶች የሚለውን አርዕስት እንደሰጠው ይቀልላል። ሁላችንም ስናይ የድንቁርና ጌቶች የተባሉት እነማን ናቸው ሚል ጥያቄ አይምሯችን ውስጥ መምጣቱ አይቀርም። መቅደሙ ላይ በማያሻማ መልኩ አስቀምጦታል። እኔ የድንቁርና ጌቶች የምላቸው ፖሊሲ አውጥተው ዴሊብሬትሊ እንግዲህ ፖሊሲ አውጥተው ሄሊያ ከራክረን ይችላል በኋላ ትውልዱን ለማኮላሸት ያሴሩ የህዋት ኢህአዴግ በጣም በተደጋጋሚ ጥቅም ላይ ያለ አገላለጽ ነው። ፖለቲከኞችንና እነርሱን የተባበሩና አይተው እንዳላዩ የሆኑ የአካዳሚ ማህበረሰቡ አባላትን ይላል። ሶ የድንቁርና ጌቶች ተብለው የተጠቀሱት ፖለቲከኞችን እንዲሁም የዩኒቨርሲቲው ማህበረሰብ አባላት የአካዳሚ ማህበረሰብ አይተው ነገሮችን አይተው እንዳላዩ ያለፉ እንደሆነ ይገልጻል። ሰዎቹ በወረት ደረጃ ሚሊዮነር ሆነዋል። ለዚህም ደግሞ አለመማርን ለማሳለጥ መሳሪያ ብቻ ሳይሆኑ ሽፋን ሲሰጡ የከረሙም ነበሩ ብሎ የድንቁርና ጌቶች ሚላቸው እነማን እንደሆኑ ለተንተን ሞክሯል። እኔ መጽሐፉ በጣም ብዙ ነገሮችን ያነሳል። ለዚህ ካለኝ ሰዓት አንፃር የኔን አትኩሮት ሂሳቡትን የተወሰኑ ነጥቦችን አነሳለሁ። የመጀመሪያው በስፋት ከአዲስ አበባ ዩኒቨርሲቲ በ1985 ዓመተ ምህረት ስለተባረሩት 42 መምህራን የተባረሩበትን ደብዳቤም እንደ አባሪ አርጎ አቀርቧል። ስለነሱ በዝርዝር መረጃ ያቀርባል። ይሄ በጣም ጥሩ እንትን ፓርቱ ይመስለኛል። ስለዛ ባክግራውንድ ኢንፎርሜሽን ይሰጠናል። ዩኒቨርሲቲ ውስጥ እንደመስራቱም ብዙ መረጃዎችን የማግኘት እድል ነበረው። ለዚህ ደግሞ በዋነኛነት ለዩኒቨርሲቲው መምህራን ለ42 መባረር ሚናዋ የጎላ ነው ብሎ በሱ አገላለጽ ያስቀመጠው የቀድሞን የትምህርት ሚኒስትር ገነት ዘውዴ ነው። ተባራሪዎቹን የመለየቱን ስራ እንደዚሁም ደግሞ ውሳኔውን በማሳለፍ ያንበሳውን ድርሻ እንደተጫወተች በመጽሐፉ ላይ ያብራራል። እንደዚሁም ለመባረራቸው ምክንያት ተብሎ አጠያያቂ ቢሆንም እንደ ምክንያት የሚገልጸው ያቅም ማነስን ጠቅላይ ሚኒስትር መለስ ዜናዊ ገነት ዘውዴም ያቅም ማነስን እንደ ምክንያት እንዳቀረቡ ያወሳና ነገር ግን ከተባረሩት 42 መምህራን ውስጥ 20ዎቹ ከ10 እስከ 30 አመታት ያገለገሉ፣ 2 ምክትል ፕሬዝዳንቶች የነበሩ፣ 7 የቀድሞ ዲኖችና ተባባሪ ዲኖች፣ 2 ኢንስቲትዩሽን መሪዎች የነበሩ በአካዳሚክ ማዕረጋቸውም ከፕሮፌሰርነት እስከ ሌክቸረርነት እንደውም አንደኛው በዘርፉ ብቸኛው ሰው እንደነበረና ከባህር ማዶ ትምርት ክፍል ለመክፈት የመጣ እንደነበረ በዝፋት ስለዚህ ጉዳይ ያነሳል ሶ እዚህ ሁኔታ ላይ መረጃ መሰብሰብ ለሚፈልግ ሰው ትልቅ ግብአት ነው ብያ እንትና ተክሳለሁ 42ቱ መምህራን ከተባረሩ በኋላ በዩኒቨርሲቲ ውስጥ ጎመን በጤና ሚል አይነት ድባብ እና የፍርሃት የመሸበብ ድባብ እንደ ሰፈነ ይገልጻል ሶ የመጀመሪያው ተቃሚ ፖይንት ብዬ ያነሳሁት ወይ ሚኒናት ክሮት የሳበው የ42ቱ መምህራን መባረር ነው ሁለተኛው ትኩረቴን የሳበው ዩኒቨርሲቲዎች እዚህም እዛም በኮታ በሚመስል መልክ ስለመከፈታቸው ብዙ ማስረጃዎችን እየተጠቀሰ ይገልጻል አንዳንዶቹ ከኤሌመንተሪም ከሃይ ስኩልም የማይሻሉ ሆኖ ነገር ግን እንደዚሁ በየቀበሌው ይከፈቱ እንደነበርና አንዳንድ ጊዜ ደግሞ ለነዚህ ጀስቲፊኬሽን ይሰጥ የነበረው ይሄ ማሲፊኬሽን ወይም ደግሞ ተደራሽነትን ለማድረግ እንደሆነ ይገልጻል ይሄ ደግሞ በጣም ከማቴሪያልም ከሰው ኃይልም አንፃር ብቁ ያልሆኑ ተቋማት እንዲስፋፉ ምክንያት እንደሆነ ይጠቅሳል ሰው እዛ ጋር ጥሩ መረጃ አለው በሶስተኛነት የኔን ትኩረት የሳበው ነገር እዚህ መጽሐፍ ውስጥ በተቋም ውስጥ የፓርቲና የደንነት ሰዎችን አስርጎ ስለማስገባት በስፋት ይጠቅሳል በስፋት ነው የሚጠቅሰው ይሄ አስርጎ በማስገባት ውስጥ ተማሪዎች ያስተዳደር ሰዎች እንደዚሁ መምህራን ሚና እንደነበራቸው ይጠቅሳል አንዳንዶቹ ተማሪም ሆነ ስራ ኢንፎርማሊ እንደሚሰሩ ይጠቅሳል አንዳንድ መምህራንም በፍላጎትም ወይም በመገደድም የዚህን ስራ ተካፋይ እንደነበሩ ያስተዳደር ሰራተኞችም እዚህ ስራ ላይ እንደሚሰሩ አንዳንዶቹ ደግሞ ተማሪዎች ሲመረቁ በነበራቸው አበርክቶ የደንነት መዋቅር ውስጥ እንደሚቀጠሩ የፓርቲ መዋቅር ውስጥ እንደሚቀጠሩ አዳዲስ የተከፈቱ ዩኒቨርሲቲ ውስጥ እስከ ፕሬዝዳንትነት ደረጃ እንደሚቀጠሩ ያወሳል ጆሮ ጠቢዎች ስለሚባሉ ሰዎችም ያወሳል እንደዚሁም ደግሞ የማይመረቁ ተማሪዎች እስከ 10 አመት አንዳንድ ጊዜ ዲፓርትመንትም የቀያየሩ ጭምር ተማሪ ሆነው ለደንነት መስሪያ ቤቱ ይሰልሉ መረጃ ያቀብሉ አንዳንድ ጊዜ ደግሞ አመጽ ሲነሳ አመጽ ያነሱትን ሰዎች ዶርም ቁጥራቸውን ጭምር እስከ መጠቆም አገልግሎት ይሰጡ እንደነበር በስፋት ያነሳል ሌላ አራተኛ ትኩረቴን የሳበው ከደሞዝ ጥቅማ ጥቅም ጉዳይ ጋር በተነሳ በአዲስ አበባ ዩኒቨርሲቲ ውስጥ ሰፍኖ የነበረው ነገር በስፋት ያነሳል የባህር ማዶ መምህራን እንደዚሁም ደግሞ ኢትዮጵያውያን ሆኖ ዲያስፖራ ዚህ የመጡ በአስተዳደርም ላይ በመምህርነት ሙያም ላይ የተሰማሩ ሰዎችን ከሀገር ውስጥ መምህራን ጋር ያነጻጸረ ያቀርባል የባህር ማዶ መምህራን አንዳንድ ጊዜ ዕውቀታቸው እዚህ ግባም ሳይባል ከፍተኛ ደሞዝ ተከፋዮች እንደሆኑ የዲያስፖራም የመጡት እንደዚሁ ከፍተኛ ደሞዝ ተከፋይ እንደነበሩ ይሄን ደግሞ የሀገር ውስጥ መምህራን ሞራል ላይ ከፍተኛ ተጽዕኖ እንደነበረው ብዙ ማስረጃዎችን እየተጠቀሰ ያቀርብልናል ከአምስተኛው ትኩረቴን የሳበው የቅጥር ጉዳይ ነው ከቅጥር ጉዳይ ጋር በተያያዘ የቅጥር ጉዳዩ መርህ አልባ እንደነበረ ይጠቅሳል በተለይ በፕሮፌሰር አንድሪያስ ሸቴ ጊዜ ብዙ ማስረጃዎችን እየተጠቀሰ የቅርብ ጓደኞቻቸውን በሃርማዶ ያሉ ያቋቸው የነበሩ ሰዎችን ይቀጥሩ እንደነበር ዘመድ አዝማድ አንዳንድ ጊዜ እንደውም የዩኒቨርሲቲውን ህግና ስርዓት ባልተከተለ መልኩ በልዩ ሁኔታ መቅጠር እንደነበረ የፖለቲካ ካድሬዎች ስራን የሚሰሩ ሰዎችም ይቀጠሩ እንደነበር ይጠቅሳሉ ስድስተኛው ትኩረቴን የሳበው በትምህርትና ስልጠና ፖሊሲ ዙሪያ የአዲስ አበባ ዩኒቨርሲቲ የነበረው ሚና ትምርት ስልጣናና ፖሊሲ ዙሪያ የነበሩ በርካታ ጸጾችን አንስቶ ያወሳል በሰባተኛ የትኩረቴን የጻፈው የፒኤችዲ ጉዳይ ላይ በተለይ ከምርጫ 97 በኋላ የተስተዋሉ ሁለት ትሬንዶችን ወይም አዝማሚያዎችን ይገልጻል የመጀመሪያው አዝማሚያ የፒኤችዲ መንበሽበሽ ማለት አዳዲስ ዩኒቨርሲቲዎች በየቦታው ሲፈሉ እነሱም በሰው ኃይል ለማብቃት የፒኤችዲ እደላ በሚመስል መልኩ ይሰራ እንደነበረ አንደኛው ትሬንድ ነው ሁለተኛው አዝማሚያ ደግሞ በባህር ማዶ አውሮፓም አሜሪካም ሰዎች ይሄዱ አይመለሱም አንድ ቦታ እንደውም ምንድነው የሚለው 600 ሄደው 400 አልተመለሱም ይላል ሶ ይሄንን ለመግታት ኢን ሃውስ ወይም ደግሞ በአገር ውስጥ የሚደረጉ የፒኤችዲ ትምህርት ስልጠናዎች እንደነበሩ እነዚህን አዝማሚያዎች ይገልጻል ሌላ አዲስ አበባ ዩኒቨርሲቲ ብቻ ሳይሆን በግል ትምህርት ተቋማትም የዲግሪ ወፍጮች ይላቸዋል ልጓም ያጡ የውቅና አሰጣጥ በውቅና ባልተሰጣቸው ዘርፍ የማስተማር አየር ባየር ዲግሪ ማደል እንዲሁም በኖም በርቀት ትምርት ላይ ያሉ ችግሮችን ያወሳል ሌላው ትኩረቴን የሳበው ብዙ ነገሮች ያወሳሉ ስለ ሙስና ያወሳል ስለ ሀብት ብክነት ያወሳል አንድ ሀብት ብክነት ላይ በተለይ ከፕሮፌሰር አንድሪያስ ጋር በተያዘ በጣም ፐርሰናል የሚመስሉ መዝናኛ ነገር ላይ ይወጡ ስለነበሩ ብክነቶች ያወጣል ወንጀላዎችን ያቀርባል ስለ ፖለቲካ ጣልቃ ገብነት ስለ አንድ ለአምስት አደረጃጀት የልማት ሰራዊት ስለሚባሉት ነገሮች በዝርዝር ያቀርባል ከነዚህ ርዕሰ ጉዳዮች ባሻገር በርካታ ሰዎች ወይም በርካታ ግለሰቦች ላይ ዩኒቨርሲቲ ውስጥ ሲሰሩ የነበሩ ሰዎች ላይ የሰላት እችት ያቀርባል ምናልባት የሰላት እችትን በመቀበል ከፍተኛውን ድርሻ ያንበሳ ድርሻ የሚወስዱት ፕሮፌሰር አንድሪያስ ሸቴሌ በኋላ በሁለተኛ ዙር ላይ ለጠቅሰው ይችላል ገነት ዘውዴ ዶክተር አድማሱ ጸጌ ማለት ፕሮፌሰር አንድሪያስ ሸቴ ሲለቁ የተኩት ከሐዋሳ ዩኒቨርሲቲ መጣው የገቡት ዶክተር ገመቹ መገርሳ ነብዩ ባዬ ዶክተር አማራስ ገደም ብዙ ጊዜ ሪፈር የሚያደርጋቸው እነሱን ይጠቅሳል ሶ በኋላ ላነሳ ይችላል እንከኖችን ጠቅሼ አበቃለሁ አንድ ደቂቃ የመጀመሪያው እንከን በየኔ ያየሁት የሽፋን ስዕሉ ነው የሽፋን ስዕሉ ተቆር ብሎ የሆኑ ሰዎች ሚራመዱ ጥላቸው የሚታይ ሰዎችን ነው የሚያሳየው እንደኔ ቢሆን ጥሩ ነበር በየማስበው ስለ አዲስ አበባ ዩኒቨርሲቲ ስለሆነ የሚያወራው አዲስ አበባ ዩኒቨርሲቲን ከሞላ ጎደል ሊወክል ይችላል በየማስበው አይኮኒክ የሆነው ጌት 6 ኪሎ ጋር ያለው ቢሆን ሞር ከመጻፉን ጋር ሊሄድ ይችላል በያስባለሁ ይሄ ከሚራመዱት ሰዎች ይልቅ ሌላ መታሰቢያነቱ ላይ ቀደም እንደተጠቀስኩት ለፕሮፌሰር መስፍንና ለአቶ ሙልጌታ ጉልማ ይላል አብዛኛው ሰው አቶ ሙልጌታ ጉልማ ማን ናቸው የሚለው ይጠይቃል እኔም ጠይቄያለሁ ሰው ቢያንስ ምን እንደሆኑ ዛጋ ተቀስ ቢያደርግ ሁሉም ሰው ላያቅ ስለሚችል እሱ ቢጠቀስ ጥሩ ነበር የግርጌ ማስተዋወሻዎችን በጣም ነው የሚጠቀመው አንድ ጊዜ እንደውም 75% የሚሆን ራሱ የግርጌ ማስተዋወሻ የገጹን የሚይዝበት አለ ሶ በብዛት ጥቅም ላይ እንደማዋሉ አንዳንዱ ላይ በዋናው ጽሑፍ ውስጥ ተካተው ሊቀሩ የሚችሉ የነበሩ ሐሳቦች የግርጌ ማስተዋወሻ ሆኖ ሲቀርቡ አይቻሉ አልፎ ማለት ነው እነዛ ቢቀሩ ጥሩ ነበር ማለት በዋናው ቴክስት ውስጥ ቢካተቱ ሌላው ወጥነት ወይም ኮንሲስተንሲ ያለ መኖር ብዙ ወንጀላዎች ይቀርባሉ መጽሐፉ ላይ አንድ ቦታ ላይ ወንጀላ ይቀርበባቸው ሰዎችን ስማቸውን ይጠቅሳል አንድ ቦታ ላይ ግን ስማቸውን አይጠቅስም ይሄ የታማኒነት ጥያቄ ሊያስከትል ይችላል ታሪካዊ ሰነድ እንደመሆኑ መጽሐፉ ስማቸው መጠቀስ ኦፍ ኮርስ አኖኒመስ የሚሆንበት ጀስቲፊኬሽን የራሱ ሊሆን ይችላል አንድ ኤግዛምፕል እንኳን ለመጥቀስ ካፖርቱ በሚል ቅጽል ስም የሚጠቅሰው ሰው አለ ከኢሰፓነት ወደ ቀንደኛ ኢሃዲግ አባልነት የተቀየረለዋል በቲያትር ትምህርት ክፍል ውስጥ መምህር የነበረ 42 መምህራን ሲባረሩ ለህዋት ሰዎች ወሬ አመላላሽ ብሎ በጣም ብዙ ወንጀላዎች ያቀርብበታል የተለያየ ቦታ ነገር ግን ስሙን አይጠቅሰው ሶ ይሄ ታሪካዊ ሰነድ እንደመሆኑ ስሙ ሳይጠቀስ ማለፉ ወይስ መረጃው በስማ በለው የመጣ ይሆን አይነት ብሎ ሰውን ጥርጣሬ ውስጥ ይጠቅሳል ማለት ነው ነገር ግን አንዳንዱ ቦታ ደግሞ ስማቸውን የማይጠቅሳቸው በግምት እነማን እንደሆኑ ለመገመት አያዳግትም ከዝርዝሩ በተነሳ ማለት ሌላው አንድ ቦታ ላይ የግርጌ ማስተዋወሻ ላይ የባህሩ ዘውዴ መጽሐፍ ሲጠቅስ the quest for socialist ethiopia utopia ይላል ኢትዮጵያና እንደዚህ አይነት ነገሮች አንድ ወጥ ቃላትን መለያየት ከቤተ አንድ ቃል ሰብነት ሌላ በግለሰቦች የቃላት ግድፈት እዚህም እዛም ለምሳሌ የዶክተር ታዬ ወልደ ሰማያትን ስም ታዬ ወልደ ሰማዕት ነው የሚለው ብዙ ቦታ ጊዜ የሚለውን ጊኤና እንደዚህ አይነት የቃላት ግድፈቶች አሉት በአጠቃላይ ግን መጽሐፉ ትምህርት ተቋማት ላይ እንደማተኮሩ አንጋፋ የትምህርት ተቋማት አዲስ አበባ ዩኒቨርሲቲ ላይ እንደመቀመ ማውሳቱ በጣም ጠቃሚ ዶክመንት ነው በያስባለሁ ሌሎች ፖይንቶችን በሁለተኛው ዙር ላይ አነሳለሁ እሺ ወለድ 3 ደቂቃ ጨምራሃል ለማንኛውም እሺ ዳዊት ቀጥል እሺ ይሄ የድንቁርና ጌቶች የሚለው መጽሐፍ በተለይ ለኔ የትምህርት ጉዳይ በተለይ የኢትዮጵያ ትምህርት ጉዳይ ኢንተረስትም እዛ ላይም ስላለኝ ብዙም ደሞ ይሄ የጻፉ መጽሐፍ ታሉ በየማላስብም በትምህርቶች ጉዳይ ከዚህ በፊት የተያየ ነው የእጓለ አይነት መጽሐፍ ወይ አጠቃላይ የኢትዮጵያ ትምህርት ዘይቤ ለይጻፉ ነገሮች በብዛት የለም ሜቢ የዚህ መጽሐፍ እንደ በሌላ መልኩ ፓራሌል ሊሆን ይችላል የሙልጌታ አለባቸው ሶሪ የሀብታሙ አለባቸው አስኳላ ሚል 2012 የታተመ መጽሐፍ አለና እሱ ነው ይሄ የትምርት ጉዳይ በተለይም ባለፉት 32 እንደዛ አካያምታት ይሄደበት ርቀት ወይ ደግሞ ይሄ ቁልቁለቱን ርቀት ሁሉም ሰው የሚታዘው ሁሉም ሰው የሚያቀም ይስለኛልና ከምንም በላይ እኔ በኢህአዲግ ዘመን ተሰሩ ከመላቸው ስህተቶች ከምንም ትልቁ ስህተት ተሰራ በየማሰበው የትምርት ስራ ላይ ነው። ሌሎቹ ለምሳሌ ብዙ ጊዜ ኢህአዲግ የሚከሰስባቸው የፌደራሊዝሙም ሌሎች የገመንግስቱም ሌሎች ነገሮች እንደው እንደ ዶክተር ኃይሉ አራያን እንዳረጉት አይነት በቅንነት ነው የተደረገ ወይ ደግሞ ዝም ብሎ honest mistake ተብሎ ሊያዝ ይችላል። የትምርቱ ጉዳይ ግን intentionally ታስቦበት አሁን ብርሃኑም እንደሚነገረን መጽሐፉ ላይ በተለይም ደግሞ አዲስ ዩኒቨርሲቲ እንግዲህ እዚህ ነገር የሄደ ያለው ነገር ምልክት ነው። ምናልባት ማነው ብርሃኑ በጻፈው መንገድ ሌሎችም ዩኒቨርሲቲዎች ላይ ቢጻፍ ከዚህ ባሰ እንጂ ያነሰ የሚገኝ አይመስለኝምና እዚህ ትምርት ላይ የተደረገው ስራ ከፖሊሲ ጀምሮ እንደዚህ ትላልቅ ተቋማትን ልክ በማዳከመን በምንም በሁሉም መልኩ ሆን ተብሎ የተሰሩ ስራዎች ስለሆኑ በጣም ያበሳጨኛል። ለክ የሆነ የዚህ መጽሐፍ ሪሌቫንስም ከፍ የሚያደርገው እሱ ይመስለኛል። በተለይ አሁን ይሄ መጽሐፉ ላይም አንድ ቦታ ላይ ላል ማነው ብርሃኑ ለእንትን ኢህአዲግ ለ ይሄ ምንድነው ለወጣትና ለተማረ ሰው የጠላትነቱን ቻና ለሴራ ማይተኛ መሆኑን ያሳያል ይላልና ምናልባትም ደግሞ ከነገና ከመጀመሪያውም ጀምሮ ሲመጡ ጀምሮ 83 ላይ አዲስ አበባ ከገቡ ጀምሮ ለክ ኢንተሌክቹዋል የሆነ ፉክክር እነመለስም እና ደግሞ ሌሎች የህዋትም የኢህአዲግም አባላት ኢቭን የዩኒቨርሲቲ መምህራንን ጠርተው የታሪክ ትምህርት ሊሰጡ በስብሰባ የታሪክ ትምህርት ሊሰጡ በከመከሩበት እንትን ይጀምራል አጉልጫማ መለካካቱ ማለት ነውና ከዛ ጀምሮ ሰማሃው ያለባቸው የኢንፌሪዮሪቲ ኮምፕሌክስም በግዚያው እነመለስንም ጀምሮ ሌሎችም ትምህርት አቋርጦ ሄዱ አብዛኞቹ በላይ ላይ ነበሩ አማራሮች የሃይ ስኩል የዩኒቨርሲቲና የሃይ ስኩል ከዛም በታች ኤሌመንተሪ ድሮፕ አውቶች ስለነበሩ ከዛ ጋር ይመጣ ይመስላልና ከሱ ጋር በተያያዘ ደግሞ አዲስ ዩኒቨርሲቲ የተፈራበት ምክንያት ይታወቃል። አዲስ ዩኒቨርሲቲ በኢትዮጵያ ታሪክ ውስጥ በተለይም ደግሞ ከተቋቋመ ጀምሮ ትልቁ ደግሞ የሚታወቀበትን በ1966 የነበረው አብዮት ከዛ በቀደሙትም ጊዜ በተለይም በዛ ጊዜ አብዮቱን የሚመሩ ሰዎችን በማፍራት እንደገና ደግሞ እንደ ቤድሮክ ለክ የዛ ጊዜ የነበረውን እንትን መሰረት የነበረ ተቋም ነው የወጡትም ሰዎች ከዛ በፊትም እንግዲህ ከ1953 በኋላ በነበሩት ጊዜ ወደ ዩኒቨርሲቲነት ሲመጣ ከ1954 ላይ ከነዛ እስከ 66 ባለው ጊዜ ለውጡን አብዮቱ ለማምጣት የሚገፋ የነበረ ከዛ 83 ላይ ደግሞ የመጣው ለውጥ ደግሞ ተሸክሞ ያመጡን ሰዎች በአንድም በሌላ መንገድ የወደቀባቸው ከመሃል የቀሩትም የመጨረሻ ላይ ያመጡትም ሰዎች መነሻ ቦታ የነበረ ነው። ይሄ እንግዲህ መለስ ዜናዊ ሌሎችም ተማሪ የነበሩ ሰዎችን ማንሳት ይቻላልና ሶ probably ሊፈራ የሚችልበት ምክንያት ይታወቃል። ይሄ ዩኒቨርሲቲ ለክ ለማዳከመም እንግዲህ እዚህ መጽሐፍ ላይ እንደተዘረዘረው ሆን ተብሎ በፖሊሲም ሰዎች በመደብም ለክ ራሱ ሙሉ ዩኒቨርሲቲውን እንደዚህ በጣም ፖለቲካል እና ሳይንስ ያለው ቃል መጠቀም ያስጠላል ግን ለክ የማሽመድመድ ሙከራ የተደረገበት ጋር ይታወቃል። ለክ የዚህ አይነት ቦታ የሚፈጠር ቦታ ስለሆነ ከጂኦግራፊካል ወይ ደግሞ በቦታም በፕሌስመንትም ጀምሮ ለቤተ መንግስቱ ቅርብ የሆነ አገሪቱ ላይ ያለው አንድ ትልቅ ከተማ ላይ ያለ እና የኢንተሌክቹዋሎች መሰብሰቢያ የሆነ ቦታ ነው። አጠቃላይ የሀገሪቱ ላይ ይሄድ ያለው ናሬቲቭ በደንብ መምራት የሚችል ተቋም ነውና ይሄን ዩኒቨርሲቲ ላይክ እንዴት ከነበረበት ከፍታ በደርግ ጊዜ የነበረው የትምህርት ስርዓት ብዙ አይባልለትም ግን የተናነሰ የሚሆን አይመስለኝም። ምናልባት በጊዜው የነበሩት ኃይለ ሥላሴ ጊዜ በኋላ የነበሩት ምሁራን በስደት ያለቁ በጣም ብዙ የነበሩ ቢሆንም የተሻለ ተቋም እንደነበረ መናገር ይቻላል። ምክንያቱም በጊዜ ነበሩ በዛ ስርዓት ውስጥ ተምረው ያለፉ ሰዎች ያው ሜቢ እንደዳናኒ ሊነግሩ ይችላሉ ላይክ በዛ ስርዓት የነበሩ ሰዎች ያለፉ ሰዎች ይሄን ያል ኮምፕሌይን የሚደረግበት ልክ እንትኑን ምንድነው ክብሩን ሞገሱን ያጣ ዩኒቨርሲቲ አልነበረምና ከዛ በኋላ ግን በነበረው ልክ በተለይም ደግሞ ማነው ብርሃኑ ደቦጭ ሊያሳየን በሚሞክረው መንገድ ከሆነ እንግዲህ ሰው እንደዚህ ኢንቴንሽናሊ አስቦ አንድ ተቋምን ልክ ከነበረበት ከፍታ እንዲ ሊፈጠፍጥ ይሞክራል ተብሎ አይታሰብምና ሜቢ መጽሐፉን ያለው ብርሃኑ ለምሳሌ መጀመሪያ ላይ ከነበሩት ተሿሚዎች ተነስተው የሚመጣ በመሃል አንድ ሞገስ ይመስልኛል እሱ ተሾሞ ይሞክራል አንዳንድ ነገሮችን አሁን ለምሳሌ ዩኒቨርሲቲውን ወደ ቻርተር ለመመለስ ከፖለቲካ ትንሽ ገለል ለማድረግ ይሞክራልና እሱን ራሱ በደንብ እንዴት ነው የፖሊሲ ንድፍ ሐሳብ 1985 ላይም ከዛ 93 ላይም የፖሊሲና ልክ የመተዳደሪያ ንድፍ ሐሳብ በስርዓት ወጥቶ ተደርጎ እንትን ይባላልና እነዚህ ነገሮች ምናልባት ብርሃኑ ባይጽፋቸው አላከም አሁን በጊዜ ያሉት ምሁራን በብዙ ምክንያቶች ፖለቲካሊ ኮን ኤክስፖዠርም ከሌሎች ከሌሎች ነገር ዝምታ ይመረጡ ይመስላል ወይ ደግሞ ለአደባባይ የሚሆን ጽሁፎች አይቀርቡበትም አሁን ብርሃኑ ሪፈረንስ እንደ ሪፈረንስ የሚወስዳቸው የተለያዩ መጽሐፍት በዩኒቨርሲቲ ላይብረሪ ውስጥና ወይ ጫገር የታተሙ አንዳንድ ጽሁፎች ናቸውና ሶ በዚህ እነዚህ ለማሳየት ትልቅ ሪሌቫንስ ያለው ይመስለኛል መጽሐፉ ሜቢ አሁን ትምርት ያለው ነገር ስናይ የትም ዓለም ላይ የምንድነው ትምርትን በስርዓት ማኔጅ ሳይደረግ ልክ ወደ እድገቱም ወደ ልማቱም የሚመጣ ሀገር የለም ጭራሽ ኤክስፒሪየንሱም የለም ያለሱም አይሰራም እና ይሄ ነገር ልክ በጣም እንደዚህ በጣም ኢምፐራቲቭ የሆነ ምንድነው መሳሪያ ለምን ተደረገ ብለን ስንጠይቅ ይታወቃል ለምሳሌ ከ የመጡ መጀነሻ ላይ ያነሳውት አለ መሪዎች ኢንኮምፒተንስ አለ ከዛ በኋላ ደግሞ የተማረ ሰው ወይ ደግሞ በትምርት ሂደት ላይ መጣ ሰው የትኛውም አይነት አንድ ዲሞክራቲክ የሆኑ ነገሮች ወይ እኩልነት ችግር የፍትሃዊነት ችግር ምናምን በተለይ ደግሞ እንደ ኢትዮጵያ ያለ ሊትሬሲ ሬቱ ባመዛኙ እንትን በከፊል almost በከፊል የሆነ እንትን ሊትሬሲ ሬት ያለበት ሀገር ላይ እንደዚህ አይነት ኤሊት ነው እንትሞች የሚመ ኮንቨርሴሽኖቹንም ፖለቲካል ነገሮችን የሚመራውና በእነዚህ ምክንያት ትምርት ላይ ተሰራው ስራ በጣም በሚያሳዝን መልኩ አዲስ ዩኒቨርሲቲ እንደው በእንስ ተሞክሮ ባቋሙም አለ በተለይ ሌሎች ዩኒቨርሲቲዎች ላይ አሁን ሱቅ ድም እንትን ነካርጓ ያለፈው የማሲፊኬሽን ተብሎ ዩኒቨርሲቲዎች አሁን 40 ምናም ዩኒቨርሲቲዎች ደርሷልና የምር ኢትዮጵያ 40 ምናም ዩኒቨርሲቲዎች ለቂ ኢቭን ይገባታል ወይ የሚለው ጥያቄ ራሱ አንድ ነገር ነው ምክንያቱም ከታች ጀምሮ የትምርት ሂደቱ የሚመጣበት ከአንደኛ ክፍል ጀምሮ ወይ ከኪንደርጋርደን ጀምሮ ትርስ ስራቱ አሁን ላይ በተለይ በጣም በሚያስፈራልክ የሚመጣበት ሂደት አለ አንድ እንትኖች ምንድነው ትምርት ቤቶች ተብሎ ፍቃድ አውጥተው የሚሰሩ ልጆች እነዚህ ነው ለክ ዩኒቨርሲቲዎቹ አሁን ያሉት ዩኒቨርሲቲዎች እታችም ያሉትና መጀመሪያ ከዚህ ጀምራል ይሄ የዚህ አይነት በጣም ኢንኮምፒተንት የሆኑ ተማሪዎችን ወይ ደግሞ አስተማሪነትንም ትምርትንም እንደተናቀሙ የሚቆጠር ስርዓት ከመፍጠር ይጀምራል ለምሳሌ ብራኑ አንድ ቦታ ላይ ሜንሽን ያደርጋል አስተማሪነት የሚገቡ ሰዎች ለምሳሌ 10ኛ ክፍል ወደቁ ሰዎች ናቸው በስርዓት 10ኛ ክፍል ወደቁ ሰዎች ያስተማሪነት እንትን ፓዝ አለው በዛ መንገድ ሄደው ከዛ 10ኛ ክፍል ወድቀው ለምሳሌ ፕሪፓራቶሪ ሲማር 10ኛ ክፍል አብሮያቸው የተማረ ልጅ በየት በኩል ፈጥኖ እንደሆነ አላቀም 12ኛ ክፍል የድሮይንግ አስተማሪ ሆኖ መጥቶ አስተዋውሳለውና በጣም ኢትስ ጀስት ባፍሊንግና በጣም ይገርመኛል እስከዛሬ ድረስ እንዴት እንደሚሰራውላና አንደኛው ከሱ ይጀምራል ከአስተማሪነት የእንትን ጥግ እንደሆነ ምንድነው ልክ ወይ ደግሞ ይሄ ውራጅ የሆነ ሙያ ሰዎች ሳይፈልጉ ሲቀሩ የሚገቡበት አሁን ነኮተቤም ኢኮተቤንም እንትን ልክ ኢንስቲትዩቱን በጣም ይሄ መጣያ ቦታ ከማድረግ ይጀምራል ሁለተኛ ደግሞ የነበረው ፖሊሲ በተለይ የ730 በሚባል በጣም ዲስቶርትድ ሆነና ልክ ያልሆነ እንትን ፖሊሲ ብዙ ሰዎች አሁን 70% ተብሎ በናቹራል ሳይንስ እና በተለይም ደግሞ ኢንጂነሪንግ ላይ ተሰርቶ እነዚህ ሰዎች ወጥተው የሚቀበል ኢኮኖሚ ሳይኖር የሚቀበል ኢንደስትሪ ሳይኖር ሌሎችም ሳይኖር ልክ በጣም በሚያሳዝን ትምርት ፖሊሲ ተቀርጾ እነዚህ ሰዎች ወጡ ሰዎች አብዛኞቹ ተመልሰው አስተማሪ ሆናል በጣም almost ሁሉም የሚባል የግል ትምህርቶች ውስጥ ያሉ የሚያስተምሩ አስተማሪዎች የኢንጂነሪንግ እና የሌሎች ትምህርቶች ምሩቃን ናቸው እንግዲህ ይሄ ከተመዘገ ዝግጅት ከሌሎችም አንፃር ጋር መነጋገር እንችላልና ኢቭን አሁን ከዛ ደግሞ ይሄ አሁን ያልኩት በጣም ልክ ባልሆነ መንገድ የተሰራ የትምህርት ፖሊሲ 70% እንግዲህ ይታወቃል ኢትዮጵያ ኢኮኖሚ ስቲል አግራሪያን የሆነ በብዛት ኢኮኖሚ ነው ኢንደስትሪውና ሰርቪስ ሴክተሩ በጣም ለኢኮኖሚ ኮንትሪቢዩት የሚያደርገው በጣም ትንሽ ፐርሰንት ነውና 70% ሰዎችን እናስተምር ተብሎ ሲመጣ ይታወቃል ይሄን ኢኮኖሚ የሚቀበል የሚሸከም ኢኮኖሚ እንደሌላ የዛ ልክ ደግሞ የሚያሳየው ልክ እኛ ስንማር ሃይስኩልም ስንማር ዩኒቨርሲቲም ገብቶ የተማረ ሰው ልክ እንዳማራጭ ኮብልስቶን መጥረብ እና ኮብልስቶን አንጣፊ መሆን እንዳንዴ የተማረ ሰው ሙያ ተቆጥሮ እንዳማራጭ ተደርጎ በቴሌቪዥን ላይ ይሰበክ ነበርና በቴሌቪዥን ብቻ ሳይሆን የሞራን ሰርክልም ሌሎችም ቦታዎች ላይ ነገር ነበርና ይሄ የተደረገበት somehow ከፖለቲካል ጌንም አንፃር የሚያመጣው ነገር አለ ብዬ ስለማስብ ነው ስላመጣም ነው ደግሞ almost እስከ 2008 በነበረው እንትን ላይ ሂደት ላይ 2008 እንግዲህ ተማሪዎች የተወሰነ አለቀም ንቅናቄ ይባል አብዮት ይባል ምን ይባል ለመወሰን አይችልም እስከዛ ጊዜ ድረስ ዝም ያለ ይሄ ምንድነው ማስና ዝም ያለ ወጣት እንዲፈጠር ተሞክሯል እና ተሰርቷልም ደግሞ 2008ም ደግሞ ስናይ ሜቢ የመጣው ይሄ በቃኝ ማለቱም ወጣቱም ምንም የሚታየው በብዛት ከ2008 በኋላ የነበሩት አገሪቱ ላይ የነበሩ ያመንከስ እንቅስቃሴዎች ዩኒቨርሲቲ ተቆራ almost entirely university which akabi neber enqasqase no yetosenu katamoch le yetederegu salami selfoch minan binorum still በጊዜው በእነዚህ ወጣቶች ወይ ደግሞ ዩኒቨርሲቲስ በነበሩ ወጣቶች የተመራኑና ይሄን ስናይ ላይክ 20 ምናምን አመት እስከዛ ጊዜ ድረስ 27 28 አመት አካባቢ የተሰራው ስራ የምርም ያፈራ እንደነበረ ያሳያልና ኢቭን አሁን ምናምን ብርሃኑም ለምሳሌ ወደ መጨረሻ ታይ ፖይንት አውት የሚያደርገው ነገር አለ ኢቭን ዩኒቨርሲቲዎች ውስጥ የነበረው እንት ኢንጀስቲስን በመቃወም ይደገፈን ቢሆን ላይክ በሄደበት መንገድ ደግሞ የዚህ የትምህርት ውጤት መሆኑን በሚያሳይ መልኩ ይሄ በጣም ይሄ በየርተኝነቱ የገነነበት እና ኢንጀስቲስ ይባላል ነገር ራሱ የተቃወሙ ግን በኢንጀስቲስ የተሞላ አንቀስቃሴ ነበርና ይሄም ደግሞ ከየትም የመጣ ሳይሆን ትምህርት ስራቱ ከዛ የተሻለ ክሪቲካሊ የሚያስቡ ሰዎች ክሪቲካሊ ፖለቲካ ስራቱ መሙገት የሚችሉ ሰዎች ማፍራት ስለማይችል ላምንም አይደለም እኔ 2008 በነበረ ሰዓት የሐረማያ ዩኒቨርሲቲ እንደም የተማርኩት 2008 እዛው ነበርኩና በደንብ ይታያል በቃ የነበሩ አርጊዩመንቶች በደንብ ስራቱ ላይ የትምህርት ስራቱ ላይ እንደው ምን አይነት ተመርሳ እዛውስጥ አየው ነበር እራሴ በጣም የተራራቀ በአንድ ሀገር ትምህርት ስርዓት ውስጥ በአንድ ሀገር የትምህርት ሂደት ውስጥ ያለፈን ሰዎች ከተራ ከቋንቋ ጀምሮ እንደው እሱኛው ቤተኛው በአማርኛ በእንግሊዝኛው ቤተኛው ቋንቋ ከመረዳት ጀምሮ ከሌሎች ጀምሮ የሚገርም ዲስፓሪቲ ነበርው የሚገርም ለውጥ ነበርው እና ይሄ ልክ እነዚህ መሆኑ ደግሞ እኩል ያልሆነ እድገት ላይ ያሉ እንትኖች ትውልዶችን መፍጠሩ ያህምቱ እንግዲህ እድገቱም ከተባለ ማለት ነውና በደንብ ለፖለቲካሊ የሆነ ሂደቱ ብዙ አዋቷል ይያስባሉ ሌላው በጣም የሚገርመኝ የነበረው አሁን እዚህ ላይ የሚያነሳው እንት ዩኒቨርሲቲዎች still ማን ነው ብርሃኑም እንደዚህ ፖይንት አውት ቢያደርገው በተለይ ተማሪዎችና አካዳሚክስ ላይ ባለው ጉዳይ ሙሉ ለሙሉ ተጠያቂ ማድረግ ይከብዳል ማን ነው ፕሮፌሰር ሽብሩ ተድላ ኢብራሂም ጻፈለ ሜንሽን ያደርጋል ምርጫ የላቸውም በቃ ከታች ጀምሮ ተረክበው እንት የሚሉትን ዩኒቨርሲቲ ለተማሪ ነው የሚያበቁት ከአስካ 12 ያክል ድረስ የተማረበት ሂደት አለና እስከ 12 ያክል ድረስ የሚከደበት ሂደትና አሁንም ድረስ በሚያስቅ ሁኔታ ለምሳሌ 12 ያክል መግቢያ ፈተና ማለት ያው 50% በታች ነው እኔ የተፈተንኩበት አመት ላይ ከ700 ስንፈተን 283 ነበር ማለት ያው ይሄ ማለት almost 40% አካባቢ ነውና እንደዚህ ሰዎች ነው የሚቀበሉት ከምንም በላይ ደግሞ አዲስ ዩኒቨርሲቲ እኔ በማስተዋወሰው አዲስ ዩኒቨርሲቲ በተለይ ሂዩማኒቲስ አዘር ሶሻል ሳይንስ እና ሂዩማኒቲስ የሚባለው ኮሌጅ የሚቀበላቸው ሰዎች ከማለፈነ ጠው በጣም ትንሽ ጠጋ ብሎ ያመጡ ሰዎች እስከ 300 ያመጡ ሰዎች እንግዲህ ይሄን ያህል ትልቅ ተቋም ነበር ሲገቡ የነበሩት ከኔጋ እኮ የተማሩ ልጆች ላይክ በጣም በትንሽ ነጥብ ያለፉ ሰዎች አዲስ ዩኒቨርሲቲ ነበር የሚመደቡት ከዛም ከአዲስ ዩኒቨርሲቲ ደግሞ አዘር ሶሻል ሳይንስ እና ሂዩማኒቲስ እና የኮሌጅ እንግዲህ በጣም አስፈላጊ ምናልባትም ኢትዮጵያ ውስጥ ለምሳሌ በብዛትም ሙያተኛ የሌለባቸው ብዙ እንትኖችን ዲፓርትመንቶችን ያዘ ነውና ግን እዚህ ላይ ተዘነጋና በጣም በግዴለሽነት የተሰራ ስራ ምክንያት ልክ የሰዎች መጣያ ትምህርት እንደው በአካዳሚክስ ላይ መግፋት የማይችሉ ደግሞ በትምህርቱ ብዙ ውጤት የማይመጡ ሰዎች እንዲቀበል ተደርጓልና እነዚህ ሄዱበት ደግሞ ልክ ዩኒቨርሲቲ እነዚህ ሰዎች ሄዱ ፕሮሰስ አድርጎ የሚተፋበት ደግሞ ሂደትን ስናይ ብራኑ በጣም በብዙ መንገድ ይነገርናል ለምሳሌ ካስተማሪዎች ጀምሮ ከመደባ ጀምሮ ይሄ ትምህርት ዩኒቨርሲቲ የሚያስተዳድሩና ዩኒቨርሲቲስ የሚያስተምሩ ሰዎች የሚገርም ራሱን ችሎ ብርሃኑ በጻፈው መንገድ ሜቢ ፈርዘርም ደግሞ ዲፕሊ ማየት ከቻለ ሌሎች ሰዎች ዩኒቨርሲቲ ውስጥ ያሉ ሰዎች የሚነግሩን ከሆነ ራሱን ችሎ የሆነ ፖለቲካ ሴንተር እንዲሆን ተደርጎ ነበር የሆነ ፕሬዝዳንቱ አለ በተለይ በደም እሱ የሚጠቅሰው ከአንድራስ ቴቦ በኋላ አድማሱ ከዛ በዛ ውስጥ ራሱን ችሎ የብሄር ፖለቲካ ነገሮች አሉት ራሱን ችሎ ይሄ ምንድነው አስተማሪዎችን የማፈን ሂደት አለው የተማሪዎች የደነታ ስራ ይሰራበታል ውስጡ ፖሊሶች አሉ ምን አለና እዚሁ ተቀምጦ ማል አዲስ አበባ ተቀምጦ ሌላ ግዛት እስኪመስል ድረስ በደም ተሰርቶበታል ልክ እነዚህ ተራ የሙስናና ለምሳሌ እሱ የሚያነሳቸው አሊጌሽኖችም አንዳንዶቹ እንትኖች ነገሮችም ተራቢ መስሉ የነዚህ ኢምፕሊኬሽን ተመልሶ ተማሪው ሊወርዳል በዚህ ሂደት ውስጥ ለምሳሌ ወጥተው የሚቀሩ አስተማሪዎች አሉ እዚህ ዩኒቨርሲቲ ውስጥ ላላ ማስተማር እንደዚህ አይነት ነገር ውስጥ ኢንቮልቭድ ላለመሆን ማለት ነው ለዛም ይመስላል ረጅም አመት ዝምታን የመረጡት እዚህ ዩኒቨርሲቲ ውስጥ ያሉ ትላልቅ ፕሮፌሰሮች ሞራን ሌሎች ምናልባት ብቻኛ ሊባል መድረክ ድምጽ ሲወጡ የነበረበት ነገር ሸገር ካፌ ይመስለኛል ሸገር ካፌ በዘለለ ይሄ ነው የሚባል ቦታ ላይ ይሄ አርቲክሎች ተመጻፍ ሌላ ድምጽ ያለው ፖለቲካል እንትን መሆን አልቻሉምና እነዚህ ለማድረግ ደግሞ በስትራክቸርድ በሆነ መንገድ ተሰርቷልና which is starting ይሄ ነገር ደግሞ የሚያሳየን እዚህ ዩኒቨርሲቲ ብቻ ሳይሆን ሌሎችም ያሉና እንግዲህ እስካሁን በዚህ ትርፍ ፕሮሰስ የመጡ ሰዎች ሞተውም ሰርተውም አላለቁም ይቀጥላል ከዚህ በኋላ ተምረው የተመረቁ ሰዎች ቦታ የሆነ ቦታ ይተቀመጡ ያሉ ሰዎች አሉ በዚህ ፕሮሰስ እና በጣም በዚህ መልኩ ደግሞ ብርሃኑ በሰጠን መነጽር ስናየው ደግሞ ኦሬዲ ያለንም ራሱ ስታብሊሽ የተደረገው ስታተስ ኮ እንድንፈራ ያደርጋልና ሜቢ ልክ እንደ ሊሚቴሽን ላነሳም ይችላል ያርቶቱ ጉዳይ እንደ አርታይና እንደ ሀያሲ ሰው በማይጠበቀው ቦታ የሚያሳዝናል በጣም ብዙ ቦታዎች የእንግሊዝኛም ያማርኛም ሌሎች ነገሮች ሜቢ ሁለተኛ ጨማሪ እንትን አንዳንዶቹ አሊጌሽኖች ተራ ስማጥፋት የሚመስሉ ሬሌቫንስ የሌላቸው ከቱ መጽሐፉ እንደ ኤክስፖዝም እና እንደ ጥናታዊ ጽሑፍም ስለሆነ ሬሌቫንስ የሌላቸው ነገሮች አሉ ሌላው ሶስተኛው ሰዎች በጣም ለምሳሌ ነብዩ ባየ እንግዲህ ታወቃል እሱ እንኳን ብዙ አደባባይ ላይ በፊት በነበረው የሚያድግም ስለሆነ በጣም ምን አይነት ሐሳቦች እንደነበሩ እሱ ስለሚታወቅ ግን አብዛኞቹ ሰዎች መረጃው ይያለ ማስረጃው ይያለ ለምን ስማቸውና ማንነታቸው እንደዘለለ በማይገባኝ መልኩ እንደዛ ሆነልና ሜቢ በመተመርተ ጉዳይና በቀደመው በነበረው በ28 ሜቢ ስካውንም ባለው ሂደት ውስጥ intentionally ይሄ ምንድነው በስቴት አፓራተሱ በስርዓት ተደርጎ ትምርት እንዴት እንዲመከን የተደረገበት ነገር በደንብ ያሳያል ብዬ ስለማስብ በዚህ ጉዳይ ለሚያነብሰው ወሳኝ መጽሐፍ ነው ቲንክ እሺ አቶ ዳዊት እና መሰግናለሁ የነብዩ ባየን ግን አልገባኝም ማለት እንደፈለክ ስሟን ተጠቀሰም ነው ተጠቅሷል ነው ወይስ ምንድነው ተጠቅሷ ላይ ክሶቹ ምናምን አሉበት አሁን መንግስት የነበረው ንክኪ ምናምን በፊት የመጣ በቲቪ በየሳምልክ በየጊዜው የመሰከረ የነበረው ስለምናቅ ብዬ ነው ለዛ ነው የሌሎቹ እንደዛ ልክ በስራት ሜንሽን ተደርጓል ተጠቀሰም ከዛ ምንድነው ችግሩ ሌሎቹ ልክ አሁን የሱ ስሙ ተጠቅሶ እንዲሰርቷል ሌሎቹ ይተቀሳሉ ኢቭን አንዳንዶቹ በጣም ክስም ሌላ ወንጀልም ድረስ ይሰሩ ሰዎች እሱ እንትን በሱ ቋንቋም የማሽቃበጥና የእንተን አዝማሪ መባል ነው የተረፈው ልክ ወይ ደግሞ እንደዛ ነው የሚለው ክሱና ሌሎች ሰዎች ግን ኢቭን ወንጀል የሚባለው ልክ የሚያስጠይቅ ነገር አድርገው ስማንቸው ሜንሽናል ተደረገ እንደ አንዱ ሰውዬ የተባለ ይተቀሳል ወይ እንትኑ ሰውዬ ያይት ነገር ነው ለዛ ነው እሺ በቃ እሺ አቶ ዲኒ በቃ በጣም አሪፍ ነው እኔ አሁን ከዳዊት የተለየ የሚጨምረው ነገር ይኖራል ይያላስልን ወነስ ለምናገር ስለዚህ እኔ በጣም አጭር ነው የኢትዮጵያ የትምህርት ስርዓት እንዴት ተደርጎ structured planned managed budgeted በሆነ መንገድ እንዲመከን የተደረገበት ትንሽ አሻሽያለሁ እሱን መንገዱንና አካሄዱን ለማየት በጣም ጥሩ በሆነ መንገድ ተጽፏል ይያስባል ማለት ይሄን ለመረዳት ለሚፈልግ ሰው በበቂ ማሳየት ይችላል እኔ አስደንግጦኛል እውነት ለመናገር መጽሐፉን አንብቤስ ጨርስ ማናቀው ነገር ሆኖ ሳይሆን በዛ ሌቭል ይወረደ ነው በያላስብም ነበር ታቅዶን እንደተደረገ ጥርጥር የለውም ምክንያቱም የአንድ ነገር የትምህርት ስርዓት ከገደልክ አገሩንም ትገለዋለህ ስለዚህ መጀመሪያውን ፎከስ ተደርጎበታል እና ሽብሩ ተደላኔ መሰሉ እና ታየው ልደሰማት እንኳን ብዙም ላይሆን ይችላል ግን እና ፕሮፌሰር ነቢያትን ይመሳሰሉ በህክምና ደረጃ ማለት ነው ከየዲሲፕሊኑ መጀመሪያ አናቱ መመታት ያለበት ይሄ አስተሳሰብ እነሱ አስተሳሰብ የሚሉት ማለት ነው እዛ ጋር ነው ብለው አስበው ስለነበረ ልክ ከዛ ነው የጀመሩት ስልጣኑ ከተያዘ በኋላ ድፍረቱም የተደፈረው አዲስ አበባ ዩኒቨርሲቲ ላይ ነው በዛ ምክንያት የታሪክ አስተማሪዎችን ወይም ዩኒቨርሲቲ ኦፊሻልስን ሰብስበው የበረሃ ሰዎች የበረሃ ህልመኞች የሚሏቸው ዶክተር ኃይሉ ከነሱ ሁሉ ለመነጋገር የደፈሩበት ቦታ ነው ማለት ነው ሊያፈርሱት የፈለጉትን ነገር ምንም ይሁን ያ ነገር እኔ ሀገር ነው ብያስባለሁ ብልቱን ማፍረስ ከተፈለገ ዩኒቨርሲቲው ነው ወይም ከፍተኛ ትምህርቱ ነው ብለው ስላሰቡ በጣም በተጠናና በታቀደ የሚመስል መልክ አሽመደመዱት ማለት ነው ሶ ይሄ መጽሐፍ ተጽፎ ይሄ መጽሐፍን አንብበን ከጨረስን በኋላ ማያከራከረን አንድ ነገር አለ የኢትዮጵያ የትምህርት ስርዓት ያፈራው የተማረ ኃይል አሁን ምን ደረጃ ላይ ነው ያለው ምን ፖቴንሻል አለው ምን ችሎታ አለው ይገባዋልስ ወይ ተብሎ ከተጠየቀ መቼም በዚህ ጉዳይ ለመከራከር የሚቻል አይመስልኝም አንድ ነገር ምንነቱንም ማንነቱንም ተስፋውንም ዲስፔሩን ተስፋ መቁረጡንም ለመተመን የትምህርት ስርዓቱን ተመልከት የሚባል አነጋገር አለ ደቡብ አፍሪካ አንድ ዩኒቨርሲቲ በር ላይ ጻፈ ጽሁፍ እሱን ማየት ነው አሁን 40 ምናምን ዩኒቨርሲቲ ተሰርቷል ድንጋይ ይላቸዋል ብርሃኑ በሩ መግቢያዎቻቸው በሚገርም አይነት እኔ አስደስቶኛል አሮኑ ለክላሩን ይችላል ግን ሁሉ መግቢያቸው የሆነ ነገር አለውና ድንጋይ ቆልል በራቸው ላይ ከመከመር አላለፉም ይላል እሱ እንደዛ አይነት ቁጣም ባሩ የጠፋ ያገሪቷን ማንነት ስብር ብሎ ለማውጣት ካስፈለገ 30 አመት አቅደ ካደረከው አንድ ነገር ታርጌት ሊታረግ የሚገባው የትምህርት ስርዓቱን ማምከን ነው በሱ ረገድ ተሳክቶላቸዋል ያስባሉ ምክንያቱም እኔ ለኩራራበትም አልገባም አዲስ ዩኒቨርሲቲ ላይ በነበርኩ ጊዜም የራሱ የሆነ በጣም የሚያስጠላ ብዙ ነገር ነበርው ከሶስት ዩኒቨርሲቲዎች አንዱ ሆኖ ባገሪቷ ውስጥ ማለት ነው ከዛ በኋላ ግን በዚህ ሌቭል ጭምልቅልቅ ብሎ እንደነበረ አልገመትኩም ነበር አሁን አገሪቷ ላይ በአጠቃላይ የተሰራውን ትምርቱን ብቻ ሳይሆን ማንኛውንም ነገር የማሽመድመድ ወንጀል ልክ ትምርቱ ላይ እንዴት ተደርጎ እንደተሰራ ለማየት ዲቴል ነገር ስላለው ይሄ መጽሐፍ በቂ መረጃ ይሰጣል በኢኮኖሚው በፖለቲካው ሌላ መጽሐፍት ይኖራሉ በህገ መንግስት ወይ ምናምን ይሄ ፌደራሊዝም ምናምን በሚባለው ሌላ ታሪክ ይኖራል በዘረኝነቱ ሌላ ታሪክ ይኖራል በትምርቱ ግን ምንድን ነበር የተደረገው የሚለውን ነገር ለማየት ሌላ መጽሐፍ ተጽፎ እንደሆነ አላቀም ግን ይሄ በጣም የሚገርም አይነት የሚያስደነግጥ አይነት ፒክቸር ይሰጣል ሁሉም ነገር ላይ የተሰራው ጥፋት አንዳንዶች ስህተት ይሉታል ሲያሽሞነሙኑት ማለት ነው እኔ ስህተት አይደለም because አንድ ሰው እንዳለው ያ መንግስት ወይም ያ ስብስብ ልክ እንደ ኮሎኒ ነው አገሪቷን ትምርቱ ስራቱን ስለምናወራው እዛ ላይ ብቻ እናርገውና ልክ ኮሎኒያል ፓወር እንደሚመራው አይነት ነው የኛ ቋንቋ ተናገሩ ብለው እንግሊዞቹ ኬንያ ናይጄሪያ እንግሊዘኛ ዩኒቨርሲቲ ብቻ ቢያስቀምጡ I would understand ኖሮበት እንደማይቀጥሉ ስለሚያውቁ sooner or later ይሄን ነገር ለቀን እንይዳለን ማግኔት ምንችለው ነገር እናገኝ እስከዛ ድረስ ምንፈልገው ነገር ይያረግን እንቆይ እኛ ከወጣን በኋላ ደግሞ ጸንቶ እንዳይቆም እናሽ ወድምደው ሚል አስተሳሰብ የኮሎኒያል አስተሳሰብ ነው አለበለዚያ ማንም ሰው በተለይ በትምርት እንዲህ አይነት ጥፋት አያጠፋም ኮሎኒያል የሆነ አስተሳሰብ በምንም ምክንያት ይሁን እሱን ነገር ለማሰብ የተገደዱት ያንን ነገር ይዘው በመሄዳቸው ምክንያት ኢትዮጵያ አሳፋሪ ሊባል በሚችል ረገድ አስደንጋጭ የትምህርት ስርዓት አስቀምጣ ቁጭ ብላለች አሁንም ድረስ ማለት በጣም ምርር በየልናገርበት የሚችል ነገር ነበር ይሄ ግን ያው አሁን ካለው ራፖርሽማ አሁን ካለው የሰላም ስሜት ምናምን ጋር አስፈልጊ የማይሆንም እንጂ የመጨረሻው ጥፋቱ ሁሉ ልክ እዚህ ላይ የሚገለጽ ይመስለኛል ምክንያቱም ስለማያከራከር ለምን እንደዛ ተደረገ የሚለው ነገር ብዙ ሊያናግር ይችላል ይሆናል ብርሃኑ በጣም ጎበዝ መጽሐፍ ሪቪወር ነው እኔ አላቀውም ነበር ያው ቅድም ዳዊት ወይም ስለሽም ሲያነሱት የመጽሐፍ ሪቪው ያደርጋልና በጣም ፋሲኔት ያደርገኛል የመጽሐፍ ሪቪው የሚጽፍበት መንገድ እኔ አሁን አንዳንድ ሪቪው አደርጋለሁ ብዬ ለመናገር ሁሉ አፍራለሁ የሱ ሪቪው ያደርጋቸው መጽሐፍ ተሳነበ በጣም ጽድት ያለ ነገር ነበር እዚህ ላይ ትንሽ የሆነ አሁን ዳዊት ቅድም እንዳለው የሆነ ሐሚተኛ ነገር መስሏል አንዳንድ ቦታ ላይ ስም አልጠቅስ ሚላል አክብሮት ያለው ይመስላል እንደሱ ሲል አንዳንድ ቦታ ስም ይጠቅስና ደግሞ ዝርጥጥ ያደርጋል ደምበኛ ነውረኛ ይሆናል ማለት ነው ግራ ያጋባል ሁሉ አንዳንድ ጊዜና የሆነ ሐሚተኛ ነገር ሆኗል ምናልባት ፐርሰናል አርጎት ይሆናል ለዛ እንደነበረ ማለቅም ከዛ ተባረውም ሊሆን ይችላል most probably ነበረ ያው ከሚለው ነገር ጋርና የግል ቂም ያለበት ሁሉ ነው ይመስለውና ያንን የነበረኝና ክብሮት መጽሐፍ በሚገመግምበት ጊዜ የሚሰጣቸውን ጽድት ያሉ ነገሮች ከዚህ መጽሐፍ ጋር ከጻፈው ጋር ከታየ ደካማ ነው ሐሜተኝነቱን መሸፈን እንኳን አልቻለም ማለት ነው ቁም ነገሩ ዝርዝሩ ምንም ማያርግም መጽሐፉን ማንበብ በጣም ይመከራል በጣም ብዙ ነገሮች አሉ እዚህ ላይ መጽሐፉ ላይ ሃይላይት ያረኳቸው ተናገር በባል ይሁን አንድ ሰዓት ያላው ራባቸው ምችለው ማለት ነው ግን ምንም አያርግም አንድ ፈንዳሜንታል የሆነ ፋክት አለ እሱ ደግሞ ኢትዮጵያ የትምህርት ስርዓትና የሚያፈራቸው ተማሪዎች ተባሉ ሰዎች ከየትኛው ማገር ከአፍሪካ በለው ከየትኛው ማገር የወረደ ስታትስ ላይ እንዳለን ያው የሚታይ ነው በየአደባባዩም በየኢንተርናሽናል መድረኩም እናያው ይሄ ነገር ምንድነው ሲባል ቅድም ስለዚህ ጀምር መጽሐፍ ሙስካውን ፖለቲካ ስለምናወራ ማመን አለው ይሄ ግን እስቲ ስለ ኤጁኬሽን ግን በቃ ለኔ ይሄ ስለ ትምህርት ብቻ አይደለም ስለ ፖለቲካ ነው በቃ ስለ ፖለቲክስ አክቹሊ ማፍረስ ነው አንድ ዩኒቨርሲቲ ያንን 33000 ዓመት ጸንቼ ቆም ያለው ያለ ሞናርኪ ንቅንቆ የአፍሪካ የተማሪዎች ንቅናቄ ሳምፕል ሊሆን ይችላል የተባሉ ልጆች ወጥቶበት ዩኒቨርሲቲ ሰላማዊ ሰልፉን በኤርትራ ጉዳይ ወይም በመናምን ንውጣ ሲባል አይ እኔ እንትን ብሄር ስለሆንኩኝ አልወጣም እኔ አልፈርምም እንንተን እንዳትፈርሙ እናንተ ነከንትን ስለሆናችሁ አያገባችሁም እናንተ ከዚህ ዩኒቨርሲቲ ቆጣችሁ እንትን ክልል አትሄዱም የማለት ያህል ሲወርድ ያገር ሶል ያገር ነፍስ አብሮ አልወረደ ማለት አይቻለም ስለዚህ ለምንድነው እንደዚህ ተደረገው ምንድን ነበር ምክንያቱ ምን እንደሆነ እንግዲህ መነጋገሩን የሚበጀው ይመስልኛል እኔ ይሄንን ያህል ሪዛልቱንም ምክንያቱንም አደራረጉንም መካድ አይቻለም አንካካድም ግን ለምንድነው የሚለው ነገር ላይ በጣም ፎከስ ቢደረግ ወዳለሁ እኔ የኮሎኒያል የቅኝ ገዢዎች አስተሳሰብ በአገሩ ሰዎች ኢምፕሊመንት የተደረገበት የትምህርት ስርዓት ግድያ ነበር ብያስባለሁ እሱ እንዴት ተደረገ እንዴት ኢምፕሊመንት አደረጉት በምን ያህል ሌቭል ወገውን ሊመቱ ቻሉ የሚለው ነገር ለማየት ግን ዝርዝር ያሉ ነገሮች መጽሐፉ ላይ አሉ ስለዚህ በጣም ይሄን ጉዳይ ማየት ለሚፈልግ ሰው በትምህርት ጉዳይ በተለይ ሊያነበው ይገባል ብዬ አስባለሁ ይሄው ነው ባጭሩ ይሄ እሺ ቤቱን ሪሴት አደርጋለሁ ይሄ ኢትዮጵያ ቡክ ፎረም በየሳምንቱ ጉዳይ ያይበት ነው ዛሬ የብርሃኑ ደቦጭ ጻፈው የድንቁርና ጌቶች የሚል መጽሐፍ ላይ የተያየን እንገኛለን ከመጽሐፉና በመጽሐፉ ዙሪያ በተነሱ ጉዳዮች ላይ ነው የምናነሳው የኔን ሐሳብ ደግሞ አቀርባለሁ ይሄ መጽሐፍ ብርሃኑ ደቦጭ አርፍዶ ነው የጻፈው ብለው ይከሱታል ሰዎች ግን አንዳንዴ ከባድ ነው እንደነ ነገሮችን መጻፍ ምክንያቱም ከኖሮ ገመድ ጋር የተገናኘ ስለሆነ የሚመጣው ጣጣ ከፍተኛ ስለሆነ አቆይቶ ይዟል እንደመነሻ እንደ ዶክመንት እኔ ይሄንን መጽሐፍ እንደ የአዲስ አበባ ዩኒቨርሲቲ ታሪክ ወይ አዲስ አበባ ዩኒቨርሲቲ ስላለው ነገር ነው ብቻ ነው ብዬ አልወስደው በደንብ እንደመነሻ በሌላም ዘርፍ መነሳት ያለባጭ ታይምላይን የተሻለ ታይምላይን ይሰጣል ለምሳሌ 85 ቡትሮስ ጋሊ መጣ ተማሪዎች እንዲያረጉ ከዛ እነሱ እንዲካረጉ በኋላ ይሄ ተከሰተ 87 እንዲተደረገ 92 እንዲመጣ ከዛ የሆኑ ልጆች አሜሪካ ኤምባሲ ሄዱ ከዛ ስቴዲየም የከተማው ጥብጥ መጣ ከዛ መለስ ዜና ይመጣና ናገራቸው እንዲተደረገ እንድሪያስ መጣ ከዛ ማን አድማሱ ምናምን ስካውን ስከጣሶ ድረስ ያነሳዋል ይሄ እንደ ማይልስቶንና ከሌሎች ፓራሌሎች ጋር በተለይ ኢንትረስት ላላቸው የከረንት ያለፉትን 40 አመታት ታሪክ በደም ደሞ ልይ ብሎ ለሚነሳ ሰው ከሌሎች ፖለቲካ ክስተቶችና ማህበራዊ ኢኮኖሚ አለማቀፍ ክስተቶች ጋር ፓራሌል አርጎ ለማየትና ይሄ በዚህም ስለሆነ ነው የሚለው ለማወቅ ለሚፈልግ ጥሩ ግብአት ነው ብዬ አስባለሁ እኔ ብርሃኑ ደቦጭ እንደ በተለያዩ ዝግጅቶች ላይ ሪቪው ሲያደርግ አቀዋለሁ የመጽሐፉ ላይ ያለው የአርቶት ግድፈት እንዴት አንዳንዴ ሁላችንም ቸኩለን ስንጽፍ ወይም መልክቱ ያልፋል በሚል አይነት በግለሰብ ደረጃ ብዙ ስተት እንሳሳታለን ምንም አይነት የሞራልም ሆነ የአካዳሚክ أني بقول لي مورالمونا كلام يترات أوتوريتي عينو رني مالن ناقر منين بدون ديانة سلام مثلا ميتات تم متعافقن بتري بدو أرتاي ولا ما له فايشر من عندك أن تاريخ من ثابت رضت نيامة تكابي دول كلها بفاف فلالجي دول كلها إننا عدي ساد مثلا ثولو ثولو يصف نبر كذا دويلت أنت متعافوني يتجه أما متعافوني يصف عدي ساد مثلا إن دي تفكر على إن ذي ميوتا كموت أطفال في تاته مثل بق أشجرنا نورو رجع ديدلاين يدرسال كذا دكمو الناس ميسي تسال عن دنده من يانس توالن على إنجاز تاني على عن دنده بيجات رامس كلوبيون من شجرالله يتسكع كشلة من التارجومي ملكر كر عن سشبت نبرنا maybe الظالم دمي مثلاً تقول بعض إمتى مثلاً اللي هي السومي لاند إنترفيو لا يبلون نبرة بفيت سويت شن ستش بمت متعافى ميكيد بتن فتنا تجروتشن وده قلنا تشبه أمشي كن نبرة إننا عون ساس وقني تاينيا ليلا لنا يذالم دو متعافهم لهم متى مثلاً يعني أنا رسون على جد كتم مكنياتهم كيتم إنسباير درج عاجا بينهم لورثو بفرت هم تابت مكنيات يستوقع درام كوك متعافو يستوقع ليلا نجرنا عندنا نجروش بدأ ماري يسترقماتو ليلا ممتاز على لبلد يا متعافو شوفان نسبة لهم يهونا كونجو تشمل متعافنا مياستو سنوين ميهونا يمانو يا يوردانوس متعاف ثلاث دقائق من وقت من قدرني أعمله متعاف قتلش من مسألة تايل كذا عند PhD thesis ما تام لما ساله إثيوبيا إقتصاد ذا كيزوف قلي عندما يبال عينت نمي مثلا ويدون كورنا جيتوش بكنف موقف نجس صبت يونيفرسيتي عينت نجارنا الصوم متعافون بري جمت بنبه بميك بايهل تنبوا لمن أمنتي اللينيم يا زي مثلا إن يود أبد ساعات من دمو بدون أقولك تقصد ساعات سلهوني مثلا يعني all in all جن متعافو متاتموت أوروناو major factors شلون من نفات فلقالو عندنياو أون سامونون عندهم عند يوتيوب channel لاي دكتور عالم ماوي بالسويت هم اللي سو كنن تون نم فلقالو أنتر سو كني هونونجي you'll make sure that من ماينات competition عينورهم بلو كتقلع مثل من دسكاسي تشكا سكارا كرينا بربت فيديو ثمومي يتشكارا كرا سو يوم بدك جاي مقلج عسات أي شوالونا يا event إن ده ذنة event وشيمر تبتن بوتاوج لا ينال سما سوي تشارة سينسي تعلم ياسوالو تلذيني ذات أنا أنت أديساوي إنفرسي نبركينا ما إنه بيتور ترات أورنت جيزي نبرو expectation بتأمين ميجرم time line نوصلهم تنشني نكاوي مثلاً بيتور ترات أورنت بفيد بدون أقولش تكيرو عون أنا ثمانية سبعات نكباوت ثمانية سمن ثمانية سنت أورنت هاك كم رأس بفيد بتمرتاتوس إيرتراي نبرو سويج بتأمين بدون أنت ندفلقو مهون منامن كذا ودي أو ذات أنا عندمو أي تلك أو كي سفرات وثيوث دعائتنا يعني في زريالنا عند الليج بكوريا ناظرية كتما عندنا استبابرين ونام تقولوا تيزو تكيدنا يسولج مهد ذكاوي نبرون أي إكسترا وتعالج يا بوليتيكا مونا ونجر أكثر مطالنا إنديانة تايم لاين وتشين سلسة تاي لا ريمان براس تورنو بياس بالو وانو بوينت جن النزي تباررو ميبالوت ميبالو يتباررو كتراتشو سوتشي ما يسمع بشو بروتر لارباندي لال ብርሃኑ ደቦጭ አርብ ግማሽ አርባ ይላል 42 ይላል ይሄን ራሱን እንኳን መስማማት አልቻለም የሚገርም ነው የነሱን ሰዎች ከአዲስ አበባ ዩኒቨርሲቲ በወቅቱ በነበረው ስትራክቸር እና ሶሺዮ ኢኮኖሚክ ስታተስ የነዛ ሰዎችን ከዛ መባረር አንዳንዶች እዚህ ፕላትፎርም ላይ ያላችሁ ጀግኖች ናቸው የምትሏቸው ማናቸው እዚህ 53 የነበሩት ግርማ ሜኖይና ወንድሙ መንግስቱ ነው ካደረጉት የነዛ ሚኒስትሮችና የጦር አዛዦችን በሩምታ ተኩሰው ከገደሏቸው የማይተናነስ ከባድ ግፍ ነው በብዙ አቅጣጫ ግፍ ነው ብዬ ነው የምወስደው ምክንያቱም ሶሳይቲያችን አንደኛ አካዳሚክ ኤክሰለንስ ግሎባሊ ሪስፔክት ስላለው ማን ክብርም ስላለው መከበርም ስላለበት በትምህርትና በእውቀት ስለሆነ የሚከደው ሁለተኛ ብዙ አመት የሰሩና የነበሩ ከዛ ደግሞ የነበረን የትምርት የከፍተኛ ትምርት አቋማት ቁጥራቸው አነስተኛ ስለነበረን ብቻ በዛ ምክንያት እንኳን ሌላውን ሰበ በዛ ምክንያት ብቻ በደንብ በዛ በአካዳሚክሊ ያልሰለጠኑ የተለያየ የፖለቲካ መጽሐፍ አንብቦ ሊሆን ይችላል ባመኑበት ሰልጥነው ይችላል ግን ሆሊስቲክ የሆነ ከህክምና እስከ ፍልስፍና ከኢንጂነሪንግ እስከ ሶሻል ሳይንስ ድረስ የነበሩት ቦታዎች ላይ ያገሪቷ ቁንጮ የነበሩ ሰዎችን አታውቁም ብሎ የማምጣት ድፍረት መጀመር ከዛ በኋላ ይመስለኛል ዕውቀት ይበልጥ የገፋ የመጣው እውቀትን መጠራጠር ስልጣን ላይ የመጡ ሰዎች ያመሩበትና ያሰቡት ነገር እኔ ስላሰብኩትና ስላረኩት ትክክል ነው አንተ አካዳሚያ ስለሆንክ የሚል ንቀት በደንብ ነፃ መስገር ነፃ እርምጃ መንገድ የከፈተለት ስለሆነ በጣም ከባድ ያገራችን መጥፎ ጠባሳ ነው ብዬ ወስደዋለሁ ከዛ ውጪ እነ ለምሳሌ እነ እንድሪያስ ላይ አሁን እንድሪያስ ብዙ ፓብሊሽ አርጓል ይባላል አላቀም እንድሪያስ እኔ ብዙ ነገር መጠየቅ አለበት ብዬ ከማስባቸው ሰዎች መካከል ነው ከተማሪው ንቅናቄ አንስቶ ጀምሮ ከቅርብ ጊዜ ድረስ ከባድ ኢንቮልቭመንት ያለው ሰው ስለሆነ እሱ አይደለም እንኳን ቢል መጠየቅ አለበት what was your intention ለማወቅ ለመረዳት ለመክሰስ ለመቅጣት ለመውድ ለመውቀስ ሳይሆን just to understand what was going on ድንገተኛ ማናቀው ነገር ካለ በሚል የእንድሪያስ ዘመን ራሱን ቆተት ይዞ መጥቷል በእኔ በሚጠቃው አዲስ አበባ ዩኒቨርሲቲ ብዙ ሰዎች አርኪቴክቶች አሉንም ሰዎች ፕላኒንግም የሌሉ ሰዎች አንዳንዴ እኔ ያረኩት እስኪ መስለኝ ድረስ ደውለው ይወርዱብኛል የ6 ኪሎ አንድ አለ የአዲስ አበባ ዩኒቨርሲቲ ፎረም ኮምፕሌክስ እንጻም ይባላል ለልክ በታችኛው መግቢያ መንገድ ከሃውልቱ ፊት ለፊት የተሰራ ዳር ላይ የመጣ የሆነ እንደ ለንግድ የተጠጋ እስኪመስል ማለት አካዳሚክ ኢንስቲትዩሽን ዳር ድረስ የተጠጋ የሆነ ኢሜጅ የማጥፋት ኢንቴንሽን አለው ብሎ የሚያምኑ ብዙ ሰዎች አሉና እኔ ዶክተር አድማሱን ማቀው ማን ነው ሐዋሳ ዩኒቨርሲቲ የማስፋፊያው ፕሮጀክት ሲጀመር ቢልዲንግ ሶይ ሲጀመር ጁሪ ሆኜ ሄጄ አግኝቼው ነበርና አንድ ሁለት ለመነጋገር ፈልገን ነበር ሞክሬ ነበር ኢኖ እንደዚህ ሲመጣ እዚህ ጋር አንድ በትምህርት ተጠቅስ መግባቱን ፈልገው ነገር ምንድነው እውቀት ከወንበሪ መነጫል የሚባለው ነገር በብዙ ሰዎች ያሳዩናል በተደጋጋሚ ያሳዩናል አንደኛ የታየበት ምክንያት ኮንዶሚኒየም 95 እና 96 97 ሲሰራና በስመ ወጪ ቆጣቢ በሚል ምን ይጀምራሉ በመንግስት የሚሰሩ ተቋማት በአጠቃላይ ትምህርት ቤት ምናምን የመሳሰሉት በአጠቃላይ በዚህ ወጪ ቆጣቢ ሲስተም መሰራት አለባቸው የሚል በጠቅላይ ሚኒስትሩ ደብዳቤ ይወጣልና ይሄ እንግዲህ ወደ 98 99 አካባቢ ነው ይወጣል ያ ደብዳቤ እና እኔ ወጣት ነኝ ማለት ገና 29 28 አመቴ ነው ዛንካ 30 ሚሊዮን ነው አልገባኝም ኮምፕሌክስ ምክንያቱም እንዴት ዩኒቨርሲቲዎች የብዙ ሐሳብ መፈንጫ ናቸውና እንዴት ባጥር ሊሰራ ይችላል እንዴት በግሪድ ይሰራል የሚል ሊገባልኛ አልገባኝም መረረኝና አብሮኝ የነበሩ ሰዎች ጋር ተነጋገርና ሄድና ሰውየው ነገር ነው ህጉንና ከብራለን ግን ይሄን ነገር አስረዱን ምን ማለት እንደሆነ ስንነው በጣም ስለገፋ ነው ሜቢ በጣም ተጨነነው ስለመጣን እዛ የነበረ አንድ ቴክኒካል ሰው ይያለ አናግራችሁልና ይሄዳል ያቺን ፖይንት ማንሳት የምፈልገው እድል ሲሰጠና አንዳንዴ ባህለኛው ጠምዞ ማስቀመጥ ስለሚያስፈልግ ይሄዎች ቆጣይ ማለት ምንድነው የሚሉን ወሰንና ከ6 ሜትር በ6 ሜትር ግሪድ ስካል በለጠ ድረስ ወጪ ቆጣቢ ነው ማለት ነው የሚል ነጥብ 5 ነጥብ ሰጠናት ከመቶ ነጥብ 5 ነጥብ ሰጠናት በዛ ምክንያት I am so proud to be that of that process በዛ ምክንያት ሐዋሳ ዩኒቨርሲቲ ከሌሎች ዩኒቨርሲቲዎች በተለየ መልኩ አርኪቴክቶች ነፃነታቸውን አግኝተው ብዙ ኤክስፐሪመንት ማድረግ ይችላሉ እነ ዋቻሞን እነ 40 ምንጭ ማን ነው ደብረ ብርሃን መቀሌ ምን አይመሳሰሉትን ስታይ ግን የኮንዶሚኒየም የመሰሉት እነዚህ ክብሪት ህንጻዎች ሊመጡች አሉ ይሄን ማነሳበት ምክንያት አካዳሚ ውስጥ ያሉ ሰዎች አሁን ዳኒም ቅድም ብሏል በጥናት የማቀጨጨን የማጥፋት ነገር እስከ ቅርብ ጊዜ ድረስ ይረብሽ ነበር እንዴት ሰው እንደዛ ሊያስብ ይችላል እንዴት ፕላን አርጎ እንዲል ያደርግ ይችላል ምክንያቱም ከተማረ ሰው ጋር ብትጣላ ይሻልም ካልተማረ ሰው ጋር ከምትጣላ ምክንያቱም ከተማረና ያገናዘበ ሰው አትሊስት አጎዳዱ አይጎምድህም ለጊዜ ይገፋል ወይ የሆነ ነገር ያሳጣ ይሆናል እንጂ አፍኑ አይገልህም በጣም ኮምፕሌክስ ነበር የሆነብኝና ሰውየው እዚህ ሲመጣ ተከትሎ የዛን ጊዜ ቼንጂንግ ዴይ ኦፍ አዲስ አበባ ኒዮናስ አድማሱና ብዙ ፕሬዘንቴሽን ይካሄድበት የነበረ ወቅት ላይ ነው ይሄ ሰው የመጣውና ከዛ በኋላ ያ ነገር ጠፋ በቃ ቀረ አዲስ አበባ ዩኒቨርሲቲ የነበረው አሁን ድረስ ማለት አሁን የዛሬያ 3 ወር ደጃዝማች ወልደ ሰማያትና እንደ መርሲ ማን ነው ጃክ መርሲ የመሳሰሉት ሲያቀርቡ ዩኒቨርሲቲው ገደብ ጥሎ ሰዎች ከ11 ሰዓት በፊት መውጣት አለባቸው ከግቢው ለዛ ነው ናውላ ፓንክረስ ዝግጅት ሲያዘጋጁ 9 ሰዓት የሚሆነው ድብን ያለ ስራ ሰዓት ላይ 9 ሰዓት ያመጣሉና እነዚህ ትናንሽ የሚመስሉ ነገሮች ማነሳቸው ይሄ ከፖለቲካ ያለፈ ነገር ስለሆነ ማለት ነው ሌላ ደጃዝማች ካሳ የሚባሉ ባለፈው ደግሞ በትንሽ ተነጋግረንባቸዋል በጨረፍታ ስለነ ጓለ ስለጻፉት ስንነጋገር የናክሉ ሀብቴ መጽሐፍ መፋሰሉት ስናመጣ ወቅቱ አካዳሚክ ነጻነቱ በጣም ጣራ ይነካበት ስለነበረ እነ ዳያሎግ ይታተማሉ እርስ በርስ ይሰዳደባሉ በዘፈን ይሰደባል ንጉሠ ነገሥቱ ፊት ለፊታችን ይነገራልና ያንን ሌቨል የሄደ ዩኒቨርሲቲ አዲስ አበባና ደሞ አዲስ አበባ ውስጥ ያሉ ነገሮችን በሌሎች ክልሎች በቀላሉ የሚቀዱ ስለሆነ የአዲስ አበባ ዩኒቨርሲቲ መኮስመን ሆነ ብለው ያርጉት አያርጉት የአዲስ አበባ ዩኒቨርሲቲ ሲሸመቀቅ ከነክብሩ ሲንፈ ሌሎችም የሱን ኮፒ አርገው ምንድነው ሃይ ኮፒ ነው የሚባለው በቪዲዮ ወይም የማይረባ የቪቲዲ ኮፒ ያገኙ ማለት ነውና የሱን ደሞ መገለጫ አሁንም በጋቨርናንሳችን በመሳሰሉት እና ያለን ደርግ ሳይት ላይ ቀደም ስለ ደርግ ዳዊትን ሻንስቶ ስለነበረ እኔ ሃይ ስኩል ይያለው አስተዋውስ ነበር ሃይ ስኩል ሳልገባ አንዶ ደርግ ማን ነው ኢለመንተሪ ይያለው ዳኒ ምታስተዋውስ ከሆነ ሙት ኮርት የሚባል ነገር ነበር አይደል አዎ ነበር በደም በጣም ደስ የሚል ደሞ አዎ ሙት ኮርቱን በጣም ትዝ ይለኛል በብላክ ኤንድ ዋይት ቴሌቪዥን ያየሁት ያ ማለት ከ78 በፊት ማለት ነው ስለዚህ እኔ ገና አንደኛ ሁለተኛ ደረጃም አልገባው አይዳነኝ ስለዚህ እዛ ላይ አልነበረም ማገሪቷ ቴሌቪዥን ማን ነው ከለር ቴሌቪዥን እኔ ጌታ የመጀመሪያው ከለር ቴሌቪዥን ቦሌና እኛ አካባቢ ነው ገባው ስሜክ ይባላል አይናው ስለዚህ ለማረጋግጥ እንፈልጋለን እሺ እና ልጆቹ የአፍሪካ ህብረትንና የአውሮፓ ሰዎችን ይወከሉ በሜርሴዲስ እየመጡ ኤምባሲዎቹ ይወከሏቸው በአለም ጉዳይ በፍልስጤም ጉዳይ በመናምን አፍሪካ ህብረት ውስጥ ውይይት ያደርጉ ነበር እኔ በልጅነቴ ሁለት ምርጫ ነበር መፈልገው ወይ ጠበቃ ሆናለሁ ወይ አርኪቴክት ሆናለሁ ብዬ ነበር ማስበው የጥብቅናውን አንደኛውን ነገር እና ይሄ ፖለቲካል አንቲክ ዳኒ እናንተ ባቻካዩላ ይመስለኛል የፒኤስአር ተማሪዎች መጥተው ሙት ኮርት እና የሎስኩል ተማሪዎች መጥተው እዛው ሲያስከ እዛ ሌቨል ድረስ ይሄድ ነበር የዩኒቨርሲቲው ጥራትና ኢንጌጅመንት ስለዚህ ይሄ መጽሐፍ እንደመነሻ ጥሩ ነገር ሊሆን ይችላል ግን እንደ ፖለቲካ ዲስፕሌይ ደግሞ በጣም መጥፎ ምሳሌ ነው ቀድም ደጃጅ ካሳን ሳነሳ አቶ ስለሽዋል አሸት የሚባሉ አርኪቴክት ነበርውና በውጭ ሀገር አስተማሪዎችና በእኛ መካከል አጥራርጋችሁ እናንተ ፊዳል ኑሮ ተኖራላችሁ ብለው ሲከሷቸው ይሄን ማውራው ወደ 55 እና 56 አካባቢ ነው አዲስ አበባ ዩኒቨርሲቲን በደምታቁ ሰዎች ተረዳላችሁ አዲስ አበባ ዩኒቨርሲቲ ውስጥ ወደ ውስጥ ስትገቡ በቀኝ ማን ነው ይሄ ምንድነው ፋውንቴኖቹ አካባቢ ከመድረሳችሁ በፊት ኬኔዲ በቀኝ አርጋችሁ የላንጉጅ ክሉን ደግሞ በግራ አርጋችሁ ልክ ስትገቡ የሆነ ፎልስ ጌት ነው ምናን የሚሉት አለ የሆነ አርች ኮለም አለ የተከፈተ በር አለ ያንን ለታሪክ ይቀመጥ ብሎ ነበር ያስቀመጡት ምክንያቱም የሆነ ጊዜ ትውልድ መጠየቁ አይቀርም ይሄ ምንድነው ተብሎና ያው የሰውየው ገነተሉል ቤተመንግስት ስለነበረ አጥሩን አፍርሰው ነው ሲምቦሊዝሙ ራሱ በጣም ከባድ የሆነ ሲምቦሊዝም ያለበት ቦታ ነው ውስጡ የፋሺስት አንድ ደረጃ አለች ድሮ ሰዎች ሲመረቁ ፎቶ የሚነሱበት ዳኒ ተነስተታል መሰለኝ እዛ ለምን አራኒ ከመንግስቱ ጋር የተነሳው ራሽናል ብቻ እሱ ግን እሱ ድንጋይ እኔ ሁሌ አከብረዋለሁ እሱ ድንጋይ ማከብርበት ምክንያት ለምንድነው የኢትዮጵያ የቋንቋ ሲምቦሊዝምንና ይሄ ውስጥ ሚስጥርና ቀኔውን ጥሩ ያመት ሰዎች ይፍረት ይታባቱ ሲሉ አይ አሉና ከላይ አምጥተው አንበሳ ቁጭ አረጉበት ቀኔው በጣም ኢንትረስቲንግ ነው እዚህ ብትቆይም እኛ ተመለሰን ነግሰናል ተብሎ እሱን እንኳን ሜንቴን ማድረግ አቅቶት የአንድ ዲፓርትመንት ኃላፊ በሆነ ብረት አንድ ማለት እዚታች ወሎ ሰፈር መታጠፊያ ጋር በሚበይድ በያጅ አይነት ማለት ነው የሆነ ብረት አድርጎ እንዳይወድቅ ተብሎ ተቀምጧል እንግዲህ the top engineering ትምህርት ቤት ያለበት ቦታ አዲስ አበባ ዩኒቨርሲቲ just አንድ ፌርማታ ወረድ ብሎ ማለት እንዲህ አይነት ጥቃቅን የመሰሉ ነገሮች ራሳቸው የሚታዩበት አሁን በቅርብ የተከፈተው የኢትዮጵያ ቋንቋ ጥናቶች ምናምን የሚል አለ እዛ ትክክለኛ ስሙ አላቀምና አንድ ሰው ሲነግረኝ አላሙዲ ነበረ ስፖንሰር ያደረገው በቃ በሱ ይሰራ ተብሎ በሪቻርድ ፓንክረት ስም እንዲሆን ተብሎ ነበር የተደረገው ገንዘቡ ምን አይመጣውና ያው ቅድም እናንተም ባነሳችሁት የማሽቋለጥና የማጎብደድ ምክንያት ብቻ አሁን ህንጻው ሼክ መሐመድ አላሙዲ ምናምን የሆነ ነገር ተብሏል ማለት ነው እኔ ከመጻፎት እቺ እነዚህ ነገሮች ማነሳበት ምክንያት ኢምፓክቱ ከፍተኛ ስለሆነ ለዚህ ጥሩ መገለጫ ሌላ ማን ነው ጁነዲን ሳዶ አሁን ደግሞ እንመለሳለን ወደ ዩኒቨርሲቲዎቹ ቦርድ የሴኔት ቦርድ ምናምን የማን ላይ የዩኒቨርሲቲ ቦርድ አባላት የሚመረጡበት ምክንያት ራሱ ግራ ነው የሚያጋባው ያሁኖቹ ራሳቸው ግራ ነው የሚገቡኝ እዛው ጁነዲን ሳዶ መጥቶ በለበት አንድ ነገር ተናግሯል ይባላል ኢህአዲግ አዲስ አበባ የገባው በ83 ነው አሁን ነው ግን አዲስ አበባ ኢህአዲግ የገባው ማን ነው ይሄ ማን ነው ጣሰው ይባለው ሰው የራሱ ቡልዶዘር ነበረ ይሉታል and he bulldozed the whole system በያስፈል ለማንኛውም ለመጠም ለማስቀመጥ ሞገስ የሚሉን እኔ አንድ ምሳሌ ሰጥቼ ማለት ፈልገው መሐመድ ዱሪ የአዲስ አበባ ዩኒቨርሲቲ ፕሬዝዳንት ነበሩ እሳቸው የፕላንና አሁን የፕላን ኮሚሽን ዶክተር ፍጹም የምትመራው ተቋም የሱም መሪ ነበሩ ምን ያህል ክብር እንደተሰጠው በደንብ የሚያሳል even though ሰዎቹ ሲባረሩ እነዛ 42 የሚባሉት ሰዎች ሲባረሩ እሱ ምን እንደሚጻፍ ሳያቅ በስቴንስል ጽፎ ነው የወጣው ይላል የሽብሩ መጽሐፍ ላይ ፕሮፌሰር ሽብሩ መጽሐፍ ላይ እንደው ተባረሩት ሰዎች መካከል ለአንደኛው ለሌላ ቦታው ላጭቶት የሆነ ቦታ ላይ አስቀምጠው ነው የሚል መረጃው ላለና እነዚህ ነገሮች መነጋገር የሚያስፈልገን አካዳሚክሊ አንድ ነገሮችን መከራከር የምንችልባቸው ነገሮች ስለሚወስዱ ነው ለኔ ቅርብ የሆነው የህንጻ ኮሌጅ ብዙ ጎበዝ መሐንዲሶችን አርኪቴክቶችን ያወጣ ተቋም ነው እንዲው የሰው ይመጣና መጨረሻ ላይ አይ ቲንክ ዳዊትም ነካርጎት ነበረ ከውጭ ሀገር አንድ ደርክ ህብል የሚባል የዙሪክ ኢቲያ ዙሪክ የሚያስተምር ሰው ይመጣል እኔ በጣም አስተውላለሁ የዛሬ 14 13 አመት አካባቢ ነው እና ዘ ይመጣል በቃ ኢትዮጵያን ቀይራታለ ምናምን ተባለ ሪሪ ተባለ በቃ እነሱ እንዲያረጋሉ ስሙ ተቀየረ ከንጻ ኮሌጅ አይቢሲ ተባለና ከዛ ይሄ ሰውዬ ስራውን ሰርቶ አካዳሚክ ሪሰርቹን አርጎ ኢትዮጵያኖች አብዛኛው ሌክቸሮቻቸው በሪሳይክልድ ማቴሪያል እና በፕላስቲክ እና እንዴት በቆርቆሮ ቤት መስራት እንዳለብን ነግረውን እኔም የተወሰኑ ክጭቅጭቆች ለብሩጅዛ ዲፓርትመንት ብቻ ይሄ ሰውዬ አሜሪካ ውስጥ አንድ ዩኒቨርሲቲ ሄደና አርኪቴክቸር ስኩል ፍሮም ትራሽ በሚል ፕሬዘንቴሽን ያቀርባል ማለት የሆነ ቆሻሻ አልተነሳ ቆሻሻውን አስቀምጦ እንዴት ከዛ ቆሻሻ ወደ ስኩል ኦፍ አርኪቴክቸር ሰውየው እንደቀየረው ለእንዴት መሳይ ሆኖ እንደመጣ ይሄንን ነገር እኔ ሳይ በፌስቡክ ነበረ በጣም ብዙ ጭቅጭቅ ተደርጎ ብቻ ሰውየው እንደው ትምርት ቤት ውስጥ መንገዱላ ተሰየመለት ነበር መንገድ የተሰየመለሰው መንገዱ ተነስቶ ምናምን ከሙሉ ክብሩ ተነሳና ሌሎቹ ሰዎች stake in every university na department እነዚህ የሚወጡ ሰዎች እንዳሻቸው ስለሚፈነጩ ፖለቲካውና የብሄር የመሳሰሉት ኮተት ስለተበተበ ዲፌንድ እንኳን አካዳሚክ እንኳን ዲፌንድ ማድረግ እንዳንችል ሆነን ብዙ መከራዎች አይተናል ይባላልና ኦሊኖል መጽሐፉ ለሬፈረንስ እና የደረስንበትን ፍቅጠት አሁንም ገና መንከፍላቸው አሁንም ደግሞ ያላጠፋናቸው ነገሮች እንዳሉ የሚያሳይ ነው ሁሉንም መርምሩ መልካሙን አጽኑ ብለው የትምህርት ሚኒስቴር ሚኒስትር የነበሩት አጻለ ስላሴን ስለነሱ ስታነሳ የድሮ ስርዓት ናፋቂ ፊውዳል ልታመጣ ማናን የሚል ኮተት ይነሳት አልተወለድንም በዛን ጊዜ ሰውዮችን ማናቃቸው the fact remains ግብርና ትምህርት ላይ የሚቀልድ ሀገር ወደምንም ቦታ መሄድ አይችልም ጉዳቱ በየጊዜው እየጨመረ ነው የሚሄደው ነጥብ ማስረዳት ፈልጋለሁ ለዛም ነው ኮራጅና ግራ የገባው ልጅ ተማሪዎች ያመረተን በፌደራልና በጦር መሳሪያና በመፈተሻ ማሽን ማትሪክ ማስፈተን ላይ የደረስነው የሐሳብን ተቀበላለሁ በኋላ መቀጠል እንችላለን ቤቱን ሴት አረጋለሁ የድንቁርና ጌቶች በብርሃኑ ደቦጭ መጽሐፍ ዙሪያ እየተያየን ያለነው አሁን ለቤቱ ክፍት ነው ሐሳባችሁን መጣችሁ ማስረገጥ ትችላላችሁ መከራከር መቃወም መደገፍ ትችላላችሁ ሄኖክ ይታየን ሄዶ ቀጥል ሌሎቻችሁም እጃችሁን አጣችሁ መግባት ትችላላችሁ ሄኖክ ቀጥል ማይክን ማጥፋት አብራው ወጣል እሺ ሌሎች እስኪመጡ ተጨማሪ ሐሳብ ካለ ስለሺ ዳዊት እቺኔ ላንስ ሌላ ሰው ሲገባ ድረስ ቀደም ማህደር ያነሳው የጁነዲ ሳዶ ሪማርክ ማለት ነው የአዲስ አበባ ዩኒቨርሲቲ ቦርድ ሊቀመንበር የነበረ ጊዜ ነው ያን ሪማርክ የተቀሰው አይ ቲንክ እኔ በደንብ አስተውላለሁ አዲስ አድማስ ነበር እንደው ኤክስክሉሲቭሊ የዘገበው ዜናውን ምንድነው ኢህአዲግ አዲስ አበባ የገባው በ1983 ነው አዲስ አበባ ዩኒቨርሲቲ ግን ማን እስካሁን አልገባም አይነት ምንድነው ኢምፕላይ ለማድረግ የፈለገው ነው እንደተረዳው ወቅቱ ስቲል ይሄ በዛ አገላለጽ የደርግ ርዝራጆች የዛ አመለካከት ያላቸው ሰዎች እስካሁን አሉና يا سرعات بليلابو تانتم بنلهم بزي تقوى مستقل ميل عينة نجار نوري ماركي ستة وبتأم عوزاجا بين برا بوقته معلتنا سليلة مش أمرنا ليلة مود كورت I think still سكاون ماله يعني عندما كو بتأم بروها مروي الله شو وتأتوه شق تمرت بيتالو بتلاقي أيو أنتوا إيسات تفعلوا على ماكف أمريكا بتلاقي إيسات تفعلوا يعني نكولونيل غوشوالدي نأسفاج أبو بزا وقت إيسات تفونا بر أهونم still يال أنتنا أونين رفيه هنا مالتنا ليلا يه أربعة عند أربعة أولت كتراتشوا يتلاقي أيه نجار الله I think completely stood انتنا ما يتكسهم برهانو ደቦጭ عندنا examples يتكسال كتبارة رتوس كلين دزي هونو نبر كلين ناميلان جن completely stood كالتساسات كويه فاسيكا سيدل مزعف لي مولون list ياك الروي مثلين ليلا I think أديس أدماس ليس هون أديس نجار مسئيت لي مثلين يعني انتنا سيسفين بروبة كتاتاي سون انتلا مالتنا ليلى انتنا ديفيانس ساونا جرلي هي بتشينيا بلاتفورم هونو يقربوا ميلو شجر كافي بتأم تلك بلاتفورم تريلهم جن كزام بفيت دمو بلش درجم يالو بفتنام بهون يتلاقيو بلاتفورموش نبرو لمثالي إلياس كفلي أنا مالت قول مسبية كايوت ولا وده هلا يمايت عندنا تمتوتشين يمايت الدلوم نبري لمثال إثيوبيان ريفيو ميبال تمت نبرندهم عرستو راسو بك أي من عم نجرونه ترو يهتمت انتنيالله بشرو لوك يتاتمي نبر إلياس كفلي يساتمي نبر زالي بتأم بركاتا يونيفرسي مهوران زياجر استميلو كاجروتش ميلو بتأم انتن يساتفو نبر يقل بريسوم on end of يهونا كنا إن كانوا يمهوران حسابات شو منشرة شريعة مدرك نبرة كنا مكفل بتواجه عندنا توبيا روح سالم أفريقيا كأننا بنعمل نبروتن بلجنة توستاي سكون إنتن لا تشوالو عند دوتشيفيلينا voice of America أمارينيا قلبلوت ليم دمو يتلاقيو مع براريوش بمستت إنتن يعني عند بلاتفورم نتكلم بس نبرسو شجر يريسنت فينومينا اللي هون يشلال جن يمجمرانو بيا على السبب مني هين لما تبص يا وصل الشداني دمينو إيش لما تجمر زي لكن إيش عند لو يتحش إن تكمل خاص فلقة بعدي سبعين ورستيم بريلوش متفيسين دسا وذروق النظر وهم تعاون دكتور ذا النظري discussion مجواتاتو جدا ميلوني ذات أنا ستيس ما ترى شالي النزي universities باندي سرو تبلو يا كوندومينيوم أنا توجي سرو تبلو تشكسي متى دقات أميني association members لنا بركون هيدن نبر لجيتي زيد نبر إذا ستة عشرة نت بولت percent من عمن تقول تلك بتأمبلو مليون برتدركو لمن بك بتوصل ملكو عتايم من عمن ملت إياكيس الناس نسا مريض بدأ بيني متالين كتلا إياكت عارفة شو تكمل توي بمين كذا من تباله كور روست بيون الناس تمرات شو علنا ده لابراتوريست مديترو كور رو بيهون وسيبال كور روست إنيا كذافت لاسرعة وتسن كور روست مثلاً مارنا بنفلقاو بلا بقالت نجرال يسون نجار أهم كذي ولا تمن الشيء سايو سمونو لاسرعة ورا العلوي ذي بلاك لاين هوسبيتال تقرأ بس بعد سبعة إنفرسي سرنا علنا I think نقول نرم من نواسا نرمايم سكتوا ذي درس يعني سبعة إنفرسي نبرونا بلاك لاين بدم خدا چوب دکورتا چویم یه تقرام بسته یه فاسیلیتیو یه تبو یه اوهاو یه هنساو دروینگو ایلم فیلم لایسیمه تون دهارد لاین دم میتای یه و پولیسو چومت و پلانو نام تون ویت باکل گبتن نمتالن امین بال فلاغوتن معرفوت پلانو ایلوم مبراتون ناکاو بیتن دم هید ایلوم انجینرینگ دیپارتمنت ایلوم مینتینانس میسارا انا يزيه عندو بدم بذاكايون بدم عندنا نجاك الربيعم إيه مسافة جن كسيت وجن جنال تايم إيه مسافة يسيت تماروش يسيت ممرهان from the female gender بكون متأتي على باتو بتأم بذو بدلنا نوروش بريب good day بجريد good day بمسافة سلوت بتأم بذو بالجنة على باتم نجار بدم على تداس سنبياس مالو للا pedagogy بس ما سجلا وين بس ما يقال وين بجازور متو يبيداغوجي تمرت يالو صدو سووج تمرت انديسطوم تدرغوبت مچرشاون ماون يايينونا ለሱም ደሞ ሌላ መንገድ ቢከፍትልን አዲስ አበባ ዩኒቨርሲቲ ፕሬስ ጥሩ ጥሩ መጻፍ አውጥቶልናል በዛኑ መጠን ደሞ አፈር የበሉ መጻፍቶትም አውጥቷል ኤዲቶሪያላቸው ራሱ ውሸት መረጃውን ለያዙ በሂስትሪ ዲፓርትመንት ሰዎች እየተፈረሙ የወጡ ውሸት ታሪክ ያዙ መጻፍቱን ላይወጣ ስለሆነ ከወንዙ መካከል የነበሩትን 30 አመት ወንዝ እንድናይ ስላደረገን እናመሰግናለን ግን በድጋሚ ከተለያዩ ሰዎች በሚያገኘው መረጃ በሬፈረንስ ሰዎች ደሞ ተከፋንም ተደስተናል የሚመጡን አጠናክሮ በየተሻለ መጽሐፍ ቢያወጣ በጣም ሞር ጥቅም ይኖራል እሱን የግድ መነበብ አለበት የሚል ሊስት ውስጥ ከተዋለው ለማለት ነው ወንድም ትሻ እሺ እንዴት አመሻችሁ እንዴት ነው አለን ይመስገን የ ከዚህ ከመጻፉ ጋር በተያያዘ አንዳንድ ከናንተ አስተያየቶች ተስቼ አንዳንድ ነገር ልበልና ወደኔ ሄዳለሁ የሽፋንን በተመለከተ ያው የድንቁርና ጊቶች ሲባል ከሽፋኑ የሆነ ድብዝዝ ያለም አይታዩ ሰዎች ጥራቸው ብቻ የሚታይ አበደም ባተኩረው ካልመረመሩት ማይረዱት አይነት ነው በሚል አሁን ተጽፎስናየው እስኪ ደንቀን ድረስ ለካ ፕላንድ ነው በጀትድ ነው ዲዛይንድ ነው የሚል ምንወስደው ነገር አለና ያንን ይገልጻል ብዬ አሰብኩ ሶ ሽፋኑን በዚህ መክ ወድጀዋለሁ የኔ የግል ምርጫ አስተያየት ነው ከመታሰቢያ ከተደረገላቸው አቶ ብልጊታ ጉልማን ስለሺ ሆነ አላውቅም ያለው አይ ቲንክ ታውቃሉ መሰለኝ አቶ ስለሺ ማቶ ሙልጌታና መሐል ላይ ደሞ ተጥሷቸዋል ሙልጌታ ይልማ ማን ነው ሙልጌታ ጉልማን እንትን ፉትኖት አንድ ቦታ ላይ ተጥሷቸዋል ሙልጌታ ራሱ ወጣት ነው አክቹአሊ አይ ቲንክ አንተር ይባል ይሄ የኤርትራ ጉዳይ የአነክሴሽን ጉዳይ ነው እንጂ ቅኝ ግዛት አይደለም ብሎ ከአቶ መለስ ጉባኤ በተገኘበት ጉባኤ ላይ የተከራከረው ማለት ነው ሶ መታሰቢያነቱ በዛ ነው አይ ቲንክ በኋላም በህይወት ከሀገር ተሰዶ አሁን በህይወት የለም መሰለኝ ለዛ ነው መታሰቢያ ተደረገል እሱን ዲውዝም ብዬ አላቀም እየተባለ ስታለፍ ለመጨመር ያህል ነው ከዛውጪ በአሁን በእንትን የድንቁና ጌቶች ተብሎ በአዲስ አበባ ዩኒቨርሲቲ ብቻ ተቆረና እዛ ላይ ደሞ ብዙ ኔጌቲቭ ነገር ከመናገሩ ባሻገር በዚህ ውስጥ አልፈው የዩኒቨርሲቲውን ሞገስ ለማስጠበቅ የሞከሩ አለ የሚል ትንሽ እንትን ይሰጠናል ተስፋ ይሰጠናል ለማሳየት ይሞክራል እሱሱ ላይ ይሆን ድረስ ቢሄድ ደስ ይለኝ ነበር ማለት at least ይሄ ሰው ኔጌቲቭ ነገር ብቻ ሲሰማ የመፍትሄ መንገድም እንዳያጣ ማለት ነውና በኦርጋናይዝድ ሆኖ ቢቀር አለ በየመሃሉ የተነሱ የሚጋፈጡ ነሽቶን ጨቆም በቀንነት ሞክረው ነበር መስሏቸው እና አንድ ዶክተር አንማው ሌሎችም እንደዚህ የሚጠቅሳቸው እንትናሉና እንደዛ የሆነ ነገር ኦርጋናይዝድ ሆኖ እዚ ቦታ የሞገሱን ከተገፈፈ በኋላ ከድንቁርና ጌቶቹ ጋር ታግለው እንዲህ ያረጉ በዚህ መልክ ብለው የሆነ ትንሽ ኦርጋናይዝድ የሆነ ነገር ቢያሳየን ጥሩ ነበር ብያስብኩኝ አንድ ይሄ እንደ ምንድነው ጉለት አይባልም ብቻ እንዳስተያየት ከዛ ውጪ እኔ አንድ ሲሪየስሊ ማስተያየት መስጠት ፈለኩት ከዚህ ፍትም ሳነሳ ይሄ ከካሪኩለም ከትምርት ስርዓት ጋር የተያዘና ከአገር ውስጥ ከውጭ ከሚለው ጋር የተያዘ እዚህ ጋር ዳራ ብሎ የሚያነሳው 1950 ጀምሮ ዩኒቨርሲቲው ከተመሰረተ ጀምሮ ያለው ነገር ነው በጣም አጭር ሆኖ ያልፈዋል አክቹአሊ መጻፉም ደሞ ከ83 ጋር 2012 ስለሆነ ይግድ እዛው ውስጥ ገብቶ ያስረዳ ሚል ግዴታ የለበትም እንደ መጻፍ ኮንተንት ፋይናሊ ግን ምን ይሆናል ወደ ኋላ ሄዶ በደም ባለማይቱ ወይም ሌሎች ከሱ ሌላ መጽሐፍ ከሱ በፊት ያሉት ከ1983 በፊት ያሉትን በደም አሳይቶ ቢሆን ኖሮ ሊነግሩንም ይገባና የሱም ኮንክሉዥኖች ላይ የድንቁና ጌቶችም ይባል ምንም ይባል እንደዛ ኮንክሉድ ለማድረግ የሚያበቁት ነገሮች መሰረት ያስይዙለት ነበር ብያስባለሁ ወደ ኋላ የሚሄድ ወይ በራሱ ወይ በሌሎች ይሄዱበትም ቢያገኝ ኖሯቸው አለ እንደዛ የተገመገመ የለም መስለኝ ወደ ኋላ ሄዶ ዩኒቨርሲቲው መስራታ ጀምሮ የተሰራ ሶ ይሄንን እንደ ጉድለት አየው እንደ ጉልት የማይቲን ያህል ማይቲን ደሞ ጀስቲፋይ ለማድረግ ሰዓታችሁን ካለሰድኩ ለምሳሌ ምንድነው አሁን ይሄ ዩኒቨርሲቲ ከ1950 እስከ 1983 የሄደበት ነገር መስራታው በመንግስቱ ማን ነው በመንግስት በደርግ ጊዜ የተወሰነ የሪዮት ዓለም ፍላጎት ከዛ ጋር ተያይዞ ደሞ መጨሻ ላይ ደርግ ሊወድቅ ሲል መንግስት ፈልጎ እነሱ ደሞ ያን ተጋፍጠው ሄዱበት ህብረት እድገት በበር ዘመቻም ሌላም ሌላዎቹ ላይ ተጋፍጠው ግን የራሱን እንትን ለማስተበቅ ሞክረዋል ይያለ ያስረዳናል አፍተር ኦል ግን አንድ ራሱን ደርግንም በሐሳብ ከመደገፍ አንፃር በኋላ ደሞ ኢሃዲግም ሲመጣ ኢሃዲግንም በሐሳብ ቻሌንጅ ማድረግ ወይ መጋፈጥ ብቻ ሳይሆን ኮንቴክስት አንደርስታንድ አድርጉ ምንድነው ኢሃዲግ ይዘ መጣ ሐሳብ ፕላንድም ይሁን በጀትም ምን ማርገው ያቆርቆዙት ሞጋሱን ይክፈፉት የዩኒቨርሲቲ ግን ምንድነው ይዘው የመጡት ጥያቄ ይዘው የመጡት ዞሮ ዞሮ የተሳሳተም ከሆነ የተሳሳተነቱን ኤሊት ሆነው ይሄ ኦብጀክቲቭ ሆነው ገለልተኛ ሆነው የፖለቲካ ኢንተረስት ወይም ብስጭት ወይም ሰብጀክቲቭ ሆነው የራሴ ወገኔ ምናም ተጎዳ ሳይሉ ንጻ ሆነው ገለልተኛ ሆነ የማሳየት አቅም አንነበራቸውም በየሎስት መሰለኝ በወስድ ይሻለኛል ምክንያቱም ምንድነው እነዚህ ምሁራን ኢሃዲግን አልተረዱትም ማለት ነው ሶ አገንስት ኢሃዲግም ወይም ደግሞ ኢሃዲግ የወደለውንም ወልተውም ቢሆን ፋይናሊ ሀገር መጠቀም ያምትችልበት በምን መንገድ ነው ኢትኒክ ፌደራሊዝም ይበለው ማንንም ይበለው የሆነ ያመጣውን ሐሳብ ይሄ ፖሊሲ ላይ ምናምን ያስቀመጣቸውን በጠላትነትም ይሁን በራሱ መጥፎ ሐሳባዊነትም በሌላም እሱ የሚተነተናቸው ነገሮች አሉ ያ አነስተኛነት ስሜትም የበላይነት ፍላጎትም ወዘተ የሰራውን ነገር አንደርስታንድ አድርገው ሙራኑ ማስረዳት የሚችሉበት ኮንቴክስት የማንበብ ነገር ግዴታ ነበረባቸው ያስባል ይሄ እንግዲታቸው ለምን አልተወጡም ብዬ ደግሞ በደንብ ጠይቃለሁ ሶ ይሄን ሶስት አሁንም ወዴት ይሄዳለው ወደ ኋላ ኦኬ ከ1983 በፊት የነበረው ምንድነው በኋላም አሁን ለምሳሌ የሸቶን ጨቆን ምርጭ ሲያስረዳ አምስት እጮች ነበሩ ወደ ቦርድ የቀረቡት ከቦርድ ወደ ጠቅላይ ሚኒስትሩ ነው ወጥቶ ሲሪ የመጣው ደግሞ ሶስት ሰው ነው እዛ ውስጥ ሁሉ ፊልተር የሚደረግበት መንገድ ከአምስት ወደ ሶስት ከሶስት ወደ ሸቱ ሲመጡ አንዱ አማራ ለረጅም ጊዜ መርቷል ይበቃዋል አይነት አስተያየት ሲሰጥ ቦርድ አባል ይመስለኛል እንደዛ ይታያል ሌላውን ደግሞ በሌላ መስፈርት እየጣሉት ሸቱ በቃ ለምን ማይሰጠን አሳልፎ አይሰጠንም አይነት ብለው ነው የመረጡት እንጂ በትክክል አስበውበት ወይም ለመንግስትም ፍላጎት ወይም ለዩኒቨርሲቲውም አላማ ብለው አይደለም የመረጡት እነዚህን ስናይ እኔ ምን ወስዳለሁ ኦኬ ኦሬዲ በደንብ መታየት ጀምሯል ቦርድ ያን ዲስከስ እስከማረክ ሲደርስ አማራስ ካሁን መርቷል ብሎ ብሄር አጀንዳ አርጎ አንድም ፕሬዚዳንት ለመምረጥ ሲጀምር 93 ላይ ትልቅ ኢሹ ሆኗል ማለት ነው ዩኒቨርሲቲ ውስጥ ወዴት ይሄዱ እንደሆነ ተረድተውታል እዛ ድረስ ለምን ዝም አሉ ወይም ምንድን ነበር ማድረግ የሚችሉት የብሄር ጉዳይ ሲነሳል እነሱስ ምንድነው ሪአክት ያደርጉት ራሳቸው ገለልተኛ ናቸው ወይስ እዚህ ውስጥ ራሳቸው አንታጎኒዝሙ በቃ በደንብ በቅሏል ማለት ነው እኔ ነው እንደዚህ ያገለሉት ወይም እኔ እንደዚህ ለማለት ነው ወደሚል የራስ ሰብጀክቲቪቲ ሄዶ ይሆናል ብዬ ፈራለሁ ሶ ስቲል በዚህ ሁሉ ውስጥ የሚታሙት ለምሳሌ ሳይክ ዲፓርትመንት የተያዘው በነገሌ ነው ተብሎ የሆነ ሰፈር ይጣራል የገሌ ዲፓርትመንት የተያዘው በነገሌ ነው ይባላል ሰፈር እየተጠራ የኢትዮጵያ ሆኖ ሰፈሮች እየተጠራ እነዚህ ነገሮች ፋይናሊ የእንትኑን የስራ የትምርቱን ጥራትና ሰብጀክቲቪቲ እንዳይኖር የማድረግ አቅማቸውን ገድቦታል በያስባለው ሶ ይሄንን ወደ ኋላ ሄዶ ቢያስረዳን አሁን በኢሃዲግ ኮንቴክስት ብቻ እንድናይና የህድነት ጌቶች እስከማለት ብቻ ያደርሰው የሆነ የሚል ዝም ብዬ እንደ ጥያቄ አስባለሁ ይሄን ለማለት ነው አረዘምኩ አመሰግናለሁ እሺ ሄኖክ ሄኖክ የለም ፊለፊት ስቲፋኖስ ማለት ነው አለ ሄኖክ ማይኩን አብርቷል መሰለኝ መቀጠል ትችላለህ ሄኖክ ሻቹ ዴታመሽ እሺ ከሞላ ጎደል ይውላችሁንም ሰምቻለሁ ከዳዊት ጀምሮ በጣም ቆንጆ ገለጻ ነበር ዳኒ አንድ አንድ ግን ማንሳት ይፈልኩት ለዳዊትም ለዳኒ እኔ መጽሐፉን በተቻለ መጠን ለማየት ሞክራለሁ ለማንበብ ሞክራለሁ ይሄ ሐሜት የሚመስል ነገር የሚባለው ነገር እኔ ያው ሰውየው በቻለው መጠን ዶም 6 ኪሎ አካባቢ ነው ፎከስ አድርጎ ጽፎታል ብዬ የተረዳው ታጻጻፉን እንጂ ያው ጥቁር አንበሳም ኮሜርስም ወደ ልደታም ቢሄድ ብዙ የዩኒቨርሲቲ አካላቶች አሉና ስፔሻሊ እኔ እንደውም የኮሜርስን ኢሹ ቢያነሳ ኖሮ እዛም ስለታማኩኝ ከዛ በኋላ ኮሜርስም አዲስ ዩኒቨርሲቲ ከተገነ ጆይን ካረገ በኋላ ያለውንም ነገር ለውጦቹንም ስለሚታይ መግለጽ ያልቻላቸው ነገሮች ያሉ ይመስልኛል እኔ ሲጽፋቸው ሰውየው እንደውም በፉትኖት ያደረገ በጣም በተደጋጋሚ ዳዊትም ስለሽም ሲገልጽ ነበር ይመስልኛል በጣም ለማስረዳት ሞክሯል ራሱን ፕሩፍ ለማድረግና የዚ ሐሜት የሚመስል የሚለው ነገር ያው ሲነበብ እንደዚህ ስሜት ሊሰጥ ይችላል ሄሎ ሄኖክ የሰማን አይደል ሄኖክ ተቋርጣል እሺ ማይኩን አብራ ተመልሰን እሺ ቀጥል እሺ የኮሜርስ ጋንዶን በተገናኘ አንድ ወደ አዲስ ዩኒቨርሲቲ ሊጋባ ሲል አንድ ፕሬዚዳንት ነበሩ አቶ ካልተሰጣት ማማዋጆ ጋር የሚባሉ የእንዶም የትምርት ፖሊሱ ላይ የዚ ክሪስማስ አካባቢ ተማሪዎች በፈተና የተባረሩ ነበርና ወደ ኢትዮጵያ ቴሌቪዥንም ወደ ትምርት ሚኒስቴርም ሄደው ፈተናው ይስተካከለላቸው ድጋሚ ተብሎ እኔ ይሄ ከሚስተካከል ብለክ ይሻላል አይነት ነገር ብሎ ነው እንደም የለቀቀው የሚባለው ምክንያቱም በወቅቱ ዛው ግቢ ውስጥ ስለነበርኩኝ አይቼው ነበርና የግቢዎች ነፃነት ራሱ ጫናውን እንዴት ብሎ መቋቋም እስከማይችሉ ምክንያቱም ኮሜርስ በተሻላቸው መጠን ትራንስፓረንት ለመሆን ይሞክራሉ አስተማሪዎቹም ተማሪዎቹም ጥሩ አይነት ግንኙነት ነበርና በኋላ ወደ 6 ኪሎ ግን ከገባ በኋላ አሁን ኮሜርስ አይመስልም 6 ኪሎ አሁንም ትምርት ሙዚያው ስላለ ስለማቀው ይሄ ዋን ማን ሲስተም በሚመስል ምክንያቱም እንደውም መጽሐፉ ላይ እንዴት የፕሬዝዳንቶች አመራረጥ የፕሬዝዳንቶቹን ሁኔታ የሚገልጽበት በፕሬዝዳንቶቹ ስር ያለው በጣም ፍትጊያው ማን እንዴት እንደሚነሳ ማን መቀጠል እንዳለበት የሚሄድበት ርቀት አስጨናቂ ነው ይሄ ደግሞ ከግቢ ወደ ግቢ ቢሄድ እንደውም ሌሎቻችሁ ማንስታችሁታል ይመስለኛል አስፈሪ ነው ወደ ተማሪ ደግሞ ይሄ ነገር ቢወርድ አስተማሪ በጣም ከባድ ነው መናገር አይችልም ምክንያቱም ሜቢ በሆነ ሰዓት ላይ ሻይ ላይ አብሮ የነበሩ ሰዎች በሆነ ምርጫ ሁኔታ ወደ ፕሬዝዳንትነት ከመጣ በኋላ አንዱ የሚቀርብለት የፋሲሊቲ ሁኔታና የሌሎች አስተማሪ ሁኔታ ያሳዘነኛል እኔ አሁን ድረስ ግቢ ውስጥ ማያቸው በጣም ብዙ መጽሐፍ ሊጽፉ ይችላሉ ማስተማር የሚችሉ አቅም ያላቸው አስተማሪዎች ድንጋይ ላይ ቁጭ ብሎ በጣም ባልተገባ ሁኔታ የሚመገቡትና የሚጠጡበትም ሁኔታ ሲታይና በፕሬዝዳንት ኦፊስ ዙሪያ ላይ ያሉት ፋሲሊቲ ሲታይ የማይመጣጠንና በፊት ጓደኛውን እንዴት ብሎ ነው የሚያየው ተብሎ የሞራልም ጥያቄ የሚያስነሳ ይመስለኛል እኔ አንድ ኮሜንት ጽፌ እንደውም አንድ ኢሹ ተነስቶ ነበር አሁን ያየሁት ገርሞኛል ምክንያቱም አስተማሪዎቹ ወይንም ምሁራኖቹ ዛውስት ያሉት ለመናገር ድፍረት የሚያጡት ለቤተሰቦቻቸው ለማኖር ተብሎ ነው ታብስቦ ከሆነ አስቸጋሪ ነው የሚሆነው ምክንያቱም ኦፕሽን ፈልገው ማይኖሩበት ከሆነና ልክ እንደዚህ እንደ ጻሐፊው ያለውን ግልጥልጥ አድርገው ፕላን ቢ ሰርቶ ማይኖሩ ከሆነ አሁንም ይቀጥላል ምክንያቱም የፖለቲካው ኢንፍሉዌንስ በሚታይ መልኩ አለ ተንሰራፍቶ ግቢው ምክንያቱም ዲፓርትመንት ቱ ዲፓርትመንት ራሱ በጣም ክሊርሊ በሚታይ ሁኔታ ስለሆነ ማለት ነውና ዩኒቨርሲቲው የሚያረጋቸው የፖለቲካል እንቅስቃሴዎች ለምሳሌ ግቢ ውስጥ ያልጨረሳቸው ህንጻዎች አሉ አሁን 6 ኪሎ በአፍንጮ በር በኩል በጣም ሁሌ የሚታይ በስብሶ መሽ ነው የሚጀምረው አይነት ነገር በሚባል ሁኔታ ባለበት ሁኔታ የደሃ ቤት ለማደስ ተብሎ ደግሞ ተመሳሳይ ጠቅላይ ሚኒስትሩ የሚያደርገውንም ወይንም ሌላ የመንግስት አካል የሚያደርገውንም ለማድረግ ሲሄድ የዚህ ኢንቮልቭመንት ነው ፕራክቲሱ ያስብላልና ግቢ ውስጥ የተቸገሩ ሰዎች አነበሩም ወይ ማለት ክሊርሊ የፖለቲካል ሁኔታው የሚታይ ነውና ቤዚክ ሪፎርም ይፈልጋል ለዚህ ሰውዬ مجلس إميشلون بجبوا بتردّه منجد جلسوا تندوم إيه مسافة كرامتهم عن بيجار اللهم كذا ولا إنديزل تتنكو قبّة بينه مسوا كرتهم كجيبوا رجيبي بيش أمر بيتنا ليلون شو تناجو بيبال بأمبوزيهونا بتجمعاري دكمو عند point مانسات إميشلون كلاسوس تعلو تكو أون درس يعلو lectureروش بتأم جيبيوس تعلونه نيتانة politician against هونو سيناجرو يسمالو لما تعرف دفرة هالتوتنجي لكن دزي سوي كلام بيسرته وتروينه ليلا أوكسنا معرض بيهون نورو كذي بس هدي تفوي تلالو بيجاس والو أمس أجنال. إيشي نو استيفانوس. أوكي يا كي باكر ولا دسيلي ويب كاستيفانوس بوهالش. أمس أجنال لا سمعت عندما سمعت صفر. بدأ. إيش طبعا أمس أجنال لا سلام بيجالله. بجمرة هين روم والأمسكيني بجمرة دسيلينيال بزوجي تمارك بس لهانا بتشارة مثلا كذي سلور يمادم متى مكتات لو بنافقت متابق أو كلب هاوس رومان رومس لهانا بتأمن أمسكنا شو الله زجاجو شون هين بيه يعني أستعيت مهانو بزي بتمرت سكا بيلاي في اللاجوت ندالو صون واستعيت مثلا طبعا مثلا خلنا لنا بوكتم جن كان بوكاتشو كم ما كاو قاعد عصنا سكيلة من ناقر مكرالله برهانون بتوصل درجة بمساعاتون أرتيكلوش بعدس ناقرم بمساعة بتوقت جمراق وعله أهون رقتانيا بتوصل درجة رقتانيا هني من ناقرة برايتينج أهون مارسا يونيفرسيتي بريسوست إديتارن دهونا نماكاو I think يتشعله لو قداوي يتشعله وكنا يتشعله مرة دعت يتشعله مصر الجازو ندمو قط تصفر قاله بصوفوتشو عن ياو برهانون ده تاريخ تبعنا تندمو مسعفون فريم على الرقبت بتايم بجزء فريم على الرقبت كثرة السماء سوس جمبروي اللون سلهنا إن المسارات عرقون يصعفوا بزيادة توستيان بيعلون خنية تامني مثلاً يسكت ثلاثة قدراتوش من عينة academic environment تفتروا على ميلون نجري بيساعي مثلاً يال لبرهانو discourseون فريمير رقبت مي مثلاً ب academic institution governance لينا بوستو يعلون بمهر بأكاديميك إنستيتوت وست يعلون جنيونات ياسكت لهجر لهجر ليعترف الأستواصل يارجع بمثله منجر يعني كفتة على مملاتون دميق ورا كراسو ونيصافي مثلاً يال باب زين ينقدي university وأكاديميك تقوامات كالو كمهم contemporary كهونو ideological لنتن ناس عدلهم يعني ناس أصلاً ما هونو بيوقتوا يمس بمتوت تقوامات بم political introduced يا تسنوست يعرفانو عندي عدد university سنة كثرة سمارة سوست سكذت أنا سوست عم تبرت last رامتات university منا منجست ብዙ ሰዎች እንደታችሁት አይተዋወቁም ነበር አንግስተም በርቀት እንደበቀለኛ የሚያየው አልፎም ተርፎ ብዙ አስተዋጽኦ ያደረጉትን ብዙ ለሀገር ኮንትሪቢዩት ያደረጉትን ምሁራንን እስከማባረር ድረስ የደረሰ በዩኒቨርሲቲ ውስጥ ምን እንደሚከናወን ባይተዋር የሆነበት ወቅት የነበረው ከዛ ይልቅ እንደውም እንደ ጠላት ተቋም አቆጥሮ ዩኒቨርሲቲውን በባለቤትነት የሚመረበት አልነበረም ያን የሚያረግበትም አልነበረም የጠላት አይነት ግንኙነት ነበር ያ ሁኔታ የፈጠራቸው ክፍተቶች አሉ አንደኛው ነገር ከ1993 በኋላ ብዙዎቻችሁ እንደምታስታውሱት በ94 ላይ የመምህራን የዩኒቨርሲቲ መምህራንና ጠቅላይ ሚኒስትሩ ባደረጉት ውይይት ማግስት ኢህአዴግ ستتبلو በዩኒቨርሲቲ ዋናው በር የገባበት ነው ይሄን ያዳታስ ፍጹም ለዛንድ governance control بمادرك كبور داسيام جمرو كياندا كpresidential كpresident تشو ككفتني عمرار جمروس ك اسك department headress involved ميارقبت وقت نبارنا بزي هدات وست universityون ك عند academic تقوام university لهاجر لما هبرسه كمياست أو ك ليعرقو كميتشيلو أستواصو بلاي يا عند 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 يقبلي وعند وردا structure تقوطرو يكادري مفنجا يهونبتنا يا دغمو وطيتو ميناغراو እንግዲህ ዩኒቨርሲቲ የሚለካው መቼም ቢያንስ በሚያመርታቸው አሜን ቃሉ ትንሽ ከብደ ሊሆን ይችላል በተማሪዎቹ በግራጁዌትስ እና ጥራትና በምርምር ውጤቶቹ ነው የሚለካው በዚህ አመት ውስጥ በዩኒቨርሲቲው ከ93 አመት ምረት በኋላ ባደረጋቸው ምርምሮችም ሆነ በሚያወጣቸው ግራጁዌትስ ምንድነው ትምርትን ተደራሽ ከማድረግ አላማ ከማድረግ ውጪ ጥራትን መሰረት ያላደረገ ለሁሉም ዲግሪ መዳረስ አለበት የተባለ ይመስል ዘመቻ የተያዘው ያገሪቱን ሌበር ማርኬት ያላጠና አገሪቱ ጋፖቿን ምን ክፍተት አለበት ኢትዮጵያ ሂዩማን ካፒታል ምን ክፍተት አሉበት ብሎ ያላጠና ግን በደመነፍስ የሚመራ በቀላጤ በደብዳቤ የሚመራ ተቋም እንዲሆን ሆኗል ያ እንግዲህ ያስከተለው ነገር ብዙዎቻችን የምናውቀው ነገር ነው የግራጁዌት ጥራትና ውድቀት አስከትሏል ምርምር አይከናወንም ብቃትና ኳሊፋይድ ያልሆኑ መምህራንን በአካዳሚ ውስጥ እንዲሰገሰጉ አድርጓል ብዙ ነገሮችን አስከትሏል ይሄ እንግዲህ በብዙ ለሀገሪቱን እንግዲህ የሚጎዳ የመጀመሪያ ዩኒቨርሲቲ ነው አገሪቱ ምትፈልጋቸውን ለተመራበት የሚገባውን ነገር አስተዋጽኦ ያደርጋል ተብሎ የሚታሰብ ነው የሀገሪቱን ኢኮኖሚ ማህበራዊና ፖለቲካዊ ሁኔታዎችን ሁሉ ይወስናል የሚባል ተቋም ነው ይሄን ተቋም በዚህ ደረጃ እንዲወርድ ማድረግ አይ ቲንክ ውጤቱ ምን ሊሆን እንደሚችል መገመት ይቻላል ለዛም ይመስለኛል ብርሃኑ የድንቁርና ጌቶች ብሎ ይሄንን መጻፍ ሲሰይም ሊያሳይ ፈለገው ነገር በእንደዚህ አይነት ውድቀት ውስጥ ማግስት ውስጥ እንደሚገኝ በዚህ አይነት ሂደት ውስጥ እንዳለ እና ዩኒቨርሲቲው ደግሞ ከጊዜ ጊዜ የአካዳሚክ ፍሪደሙን እያጣ የመጣበት ውይይቶችን ማያደርግ ማይከራከር ማይሞግት ብሎም የተሰጡትን ነገር ሁሉ የሚያደርግ ነው በቃ ይሄን አድርግ ማድረግ ነው ቢፒአር አድርግ ለምሳሌ ገቨርናንስ ላይ ቢፒአርን በሀገር ደረጃ ቢፒአር የሚባል አንድ ፋሽን መጥቶ ነበር ማኔጅመንት ፌድ ነገር መጥቶ ነበር ያን ነገር ሲመጣ ምንም አልተከራከረም ዩኒቨርሲቲው አልተከራከረም ቢፒአር ለምን ያስፈልገኛል ብሎ አልጠየቀም just ወደ መተግበር ነው ሄደው ለምን ምክንያቱም ልክ እንደሌሎች ተቋም ራሱ ስለቆጣራ በዛ ደረጃ ራሱን ስላላስቀረ እነዚህ ሁኔታዎች ዞሮ ዞሮ እንግዲህ እንደ ሀገራችንን አይ ቲንክ ወደ ቁልቁል እንድትሄድ አድርጓታል እና በአጠቃላይ ልልም ፈልገው አይ ቲንክ ብርሃኑ ይሄንን ብርሃን በጥቂቱም ቢሆን ብልጭ ያደረገ ይመስለኛል ከዚህ ቀጥሎ ሌላው ሰው ሊሞግት ሊከራከር እንዴት አካዳሚክ ተቋሞቻችን ምን መምሰል አለባቸው የሚለው ነገር ሊወያይ አቅጣጫ ሊያሳይ የሚችልበትን የመጀመሪያውን ድንጋይ የመጀመሪያውን ጣጣሪ ወረወር ይመስለኛልና ይሄ ሊያስመሰግነው የሚገባ ነው ብዬ አምናለሁ ይሄን ለማለት በጣም አመሰግናለሁ እሺ አብሽት እሺ አመሰግናለሁ ጥያቄና አስተያየት ያለኝ አስተያየት መጻፉን ባላነባውም I think I ከበሩን አይቶ መረዳት ይቻላል ምን ማለት እንደሆነ እና ትክክል ነው ኢትዮጵያ ውስጥ ያለው የትምህርት ኳሊቲ መውደቁን ለማየት ዘመኑ ያስፈልገም እኔ ከድንቁርና ከመላቀቃቸው ውጪ ምንም ወቀት አላቸው ብዬ ባላሰባቸው ዘመዶቼ አክስት ልጅ አጎት ልጅ ባለ ማስተርስ ሆኗል አሁን ልክ ነው ማስተርስ ዲግሪን ከማምረትን ውጪ ሌላ ያለ ስራ ያለ አይመስለኝም ኢትዮጵያ ውስጥ አዲስ አበባ ዩኒቨርሲቲም ኮሜርስን ተመረ ያለው Actually, that post I directed link. I learned that Mary, I learned that could by this university and that Mary learned that could blog post. No, this is no right. But I know it's not so bad. Again, Danny, note again. I know this is not going to be a popular opinion. And I got that I got low. Me as I am so crazy. I got low in. Sugar number. APRDF ሲመጣ የተከሰቱ ችግሮች አሉ አዲስ አበባ ዩኒቨርሲቲን በተመለከተ ግን አገር ለማፍረስ ትምርቱን ማዳከም ተብሎ ነው set intentional as in ካለማተማመን የመጣ ችግር ነው ወይስ በትክክል ኢትዮጵያን እናፍርስ ኢትዮጵያ ምትባል አገራት ኖር ተብሎ አዲስ አበባ ዩኒቨርሲቲን ያነጣጣረ ግንጣላ ነው ይሄ just ማፍረስ ነው ይሄንም የምልበት ምክንያት ምንድነው እኔ ተማሪ ያለው 11ኛ ክፍል ያለው ይመስለኛል ኢትዮጵያ ውስጥ ችግር ሲመጣ ሁሌም ፖለቲካዊ ችግር ሲመጣ ህዝቡ ቅር እንዳለው ህዝቡ እንደከፋው መናቀው በአዲስ አበባ ዩኒቨርሲቲ ተማሪዎች ንቀናቄ ነው they open the first door ችግሩ ሲኖር dissatisfaction ሲኖር ተማሪዎች ናቸው የሚወጡት that is the first እንትን የሚተኮሰው ጥይት expression on ለመጠቀም እና always አዲስ አበባ ዩኒቨርሲቲ ላይ or የትምርቱ እንትን ላይ ሁሌም የመጡ ባለስልጣኖች ተማሪ የማሰር ከተማሪ ጋር የመጋጨት ይሄ ችግር ሁሌም አለ ምክንያቱም ተማሪዎች ናቸው መጀመሪያ የሚወጡት ህዝቡ ተማሪዎችን ያምናል ወር ያምን ነበር የተማሩትን የተማረ ግደለኝ what have you ያ ነበር በጣም የተማረን የማክበር አስተማሪ እንደ አባትና እንደ ሰፈር አዋቂ እንደ ሽማግሌ የተባለ ለሰርግና ልጅህን ለልጅ ይሰጥና ፍቺ ሲነሳ አስተማሪ የሚጠራበት ሀገር ነበር ኢትዮጵያ በዛ ዘመን ስለዚህ የተማረውን ክፍል ዓለማመንና መፍራት የብሉ ባለስልጣኖች እንትን ነው ባህሪ ነው ለምን አይባለም መግዛት ለሚፈልጉ ሚቀናቀናቸው ፓርቲ መፍራታቸው ሰይጣን ያሰኛቸው ግን ዓለመተማመን ነበር በአዲስ አበባ ዩኒቨርሲቲ or በተማረው አካልና በኢፒአርዲኤፍ መሃል ወይም የትግራይ ነፃነት what have you መሃል ዓለመተማመን ነበር እኔ ያስታውሳለሁ ቀደም ያልኩት 11ኛ ክፍል ያለው ተማሪው ዘምተው ነበር አዲስ አበባ ተማሪዎች የአዲስ አበባ ዩኒቨርሲቲ ተማሪዎች ኢፒአርዲኤፍ ለመዋጋት በጣም ተነቃንቀው እሺ ብለው ደስ ብሏቸው ነው የወጡት ምክንያቱም ያ አንገት ቆራጭ አገልገልባጭ ሰይጣኖች ክፎች ሲባል የነበረ 27 አመት ትምርት አምነው ነው ሁላችንም አምነን ሲመጡ እንደውም እንደ ሰው ሁሉ ያላየናቸው ሰዎች ነበርን ምክንያቱም በጣም ፈርተናቸው ስለኖርን እና አለመተማመኑ ይሆን ይሄን ችግር ያመጣው ነው ወይስ intentional አገልገልባጣ ነው አይመስለኝም እኔ ልትገዛ አንድ አገር ከፈለክ ሰብስበህ ነው መግዛት ያለብህ አንድ አርጋህና ብዙ ስተቶች ኦፍ ኮርስ ይሰራሉ ሆነ ተብሎ የተደረገም ነገር ይኖራል ግን ኢፒአርዲኤፍ እነሱን አላመናቸውም ተማሪዎቹን እነሱም they weren't willing to give it the benefit of the doubt ብያስባለሁ እኔ በጣም ክፉ የሆነ ዲቪየስ የሆነ ኢንቴንሽን ነው ብያላስብም it's just a bunch of bad decisions እና selfish እንትን አላማስ ይመስለኛል እና ጥያቄም ይሁን ኮሜንት አይ ዶንት ኖ ደስ ያላችሁ አስቀምጡት ግን completely ያለ መተማመን ችግር ሊሆን ይችላል ወይ ሆነ ተብሎ አገር ለማጥፋት የተወሰነ ነገር ባይሆንስ ጥያቄ ያ ነው ማደር እንትልበለስ ያነሱትን ፖይንት ስለነበር ወይ ቀርታ እንዴ አበሽ ጥያቄሽ ምንድነው መጨረሻል አሁን ጠየኩት ሆነ ተብሎ ሀገር ለማጥፋት የተደረገ ውሳኔ ነው ወይስ ካለመተማመን የተነሳ ችግር ነው እሺ ተረዳውት መንገር እንትል አይ አቋይ ስለሽ ክርታ ኦሬዲ ቀጣይ ፖይንት ብያስኩትም እሱ ስለነበር እንትል ለበላ ዳኒ እሺ በፍቃሪ ልትነቁ አሁን እሷ አይጠይቀች ጥያቄ እንትን ምንድነው ቀደም ዳኒ ምን የሚያነሳ ነው ነገር ነበር ነገሩ ሆን ተብሎ የተደረገ ነው ወይስ እንደውም ትንሽ ቀደም ማድረስ በተመሰጠ የተላሳለሰ አይነት ነገር ነበር እንተሞትና ለኔ ለክ ኢንቴንሽናል በትምርቱ ጉዳይ በተለይ ደግሞ ስፔሻሊ አዲስ ዩኒቨርሲቲ የተደረገው ነገር ኢንቴንሽናል ነው ምክንያቱም አሁን ይሄ መጽሐፍ ሜቢ አብሽት ብታነብዩ ሰዎቹ ኢቭን አፖይንት የሚደረጉ ሰዎች ከአንድሪያስ ሸቴ ጀምሮ ከዛ በኋላ የመጡትንም ሰዎች ልክ ለዚህ ለፖለቲካ ስራ ተብሎ እንዲመች ተደረጉ ከዛ ከቀደም ጀምሮ ኮሜንት ሲያደርጉ የነበሩት እንትን የፖለቲካ ማዕከል ለማድረግ ዩኒቨርሲቲውን እንዳጠቃላይ ራሱን ችሎ ይሄ በደህነትም በምንም ተደረጉ የማምከልና ወይ በጣም ወርዶ ዘቅጦ እንዲጣለ የማድረግ ስራ በስራ ተሰርቷል እና ሜቢ መጽሐፉም 400 ምናምን ገጽ የሚሄደው እነዚህ ነገሮች እውነት ስለመሆናቸው ማስረጃ ነው የሚያቀርቡ so like ለምሳሌ ሌሎችም መጀመሪያ ላይም ስናገር ብያለሁ ሌሎች ሀገሪቱ ላይ ስካውን ድረስ ማጭቀጭቁን ስለ ብሄር ፌደራሊዝም ስለ ተብሎ ብዙ ጊዜ አሁን ስለ ገመንግስቱም ሌሎች ነገሮች honest mistake ተብሎ ይያዝ ይችላል ወይ ደግሞ የህዝብ ፍላጎት ነው አልተማከርንበትም ይሄ ግን like በስርዓት ሆን ተብሎ የተደረገው ለምሳሌ እንደዚህ ፖሊሲዎች ሲወጡ ይታወቃል ልክ እንዴት እንደሚሰራ ኢኮኖሚክ ኮኖ ሳይድም ሶሻል ኮኖ ሳይድም አሁን ዩኒቨርሲቲዎች ማብዛት ሲባል እንዲሁ ዝም ብሎ ይቁጥርና የእንትን የማድረጉ አንድ ጉዳይ ነው ልክ እድገት ማሳያ ተደርጎ 46 ዩኒቨርሲቲዎች ገንብተናል እንግዲህ ያዲጋ አዲስ አበባ ሲገባ ባልሳሳስ 3 ወይ 4 ዩኒቨርሲቲ 3 ዩኒቨርሲቲዎች መስለኛል የነበሩት ነው እነሱን ሁሌ የሚደረገ የቁጥር ጨዋታ ስላለ እሱ ከማድረግ ጋር የሚሄደው አንዱ ሳይድ ነው ለምሳሌ እንደው በቃ የፐርስፔክቲቭ ችግር ሊሆን ይችላል ኳሊቲ ነው ኳንቲቲ ላይ ነው መስራት ያለብን ብሎ እሱ ይሄ ግን በተለይ አዲስ ዩኒቨርሲቲ የተሰራው ስራ ኢንቴንሽናል ነው ያህን ያደረጉበት ምክንያት ደግሞ ለምሳሌ ይታወቃል ከተማ ትልቁ የሀገሪቱ የፖለቲካም የሁሉ ነገር ማዕከል ያለ ዩኒቨርሲቲ ነው አንድ ሁለተኛ ታሪካዊ የሆነ ነገር አለው ሶስተኛ ፐርሰናል የሆነ ነገር ደግሞ ገና ሲገቡ ጀምሮ ከ83 ጀምሮ ማን ነው ብርሃኑ ያነሷል ይሄ ጫማ የመለካካት አይነት ከዛ በኋላ ከ97 በኋላ እንግዲህ የተማረ ሰው ኢንተሌክቹዋሎች ስብስብ ወይ ኤሊቶች ስብስብ 97 ላይ ምን እንደሚያደርግ አሳይቷል ለምሳሌ ተቃዋሚዎችን ለምን እንትን ተባለ አዲስ ዩኒቨርሲቲ ለምን ፈራውና ሞራን መሆን ቀደም ማደር ከተማረ ሰው ጋር ተጨቃጨቃ አይሻለም ወይ ያልከው ላይክ የተማረ ሰው እንደነ ፕሮፌሰር መስፍንና አይነት ወይ ደግሞ ዶክተር ኃይሉ እንደዚህ ሰዎች ሰብስቦ ፓርቲ ሲሆን 97 ላይ ያመጣው ነገር ነበር ከቱም ከ1983 እስከ 1997 በስልጣን ከማደግ ሌላ በትምርት ነው የሚባለው ያላሳዩ አባላት ያሉት ፓርቲ ነበር ኦፍ ኮርስ እንትን እንደዚህ አይነት በጣም ላንድ ስላይድ ሆነ መልኩ የሚያመጣ ፓርቲ ይሰራሉ ሶ ይሄን ነው የሚፈራው ላይክ የሚፈራው ዝም ብሎ ይሄ ካለመታመንን በዘለለ ኢቨን የስልጣን ጥያቄ ነው አዲስ ዩኒቨርሲቲ ደርግን የፈተነው እንትኖች ወጣቶች ምናምን ሌሎች ነገሮች መነሻ የነበሩ ሰዎችም እንደገና ደግሞ ውስጡም የነበሩ ሰዎች አሉበት ቦታ ያጻይለ ስላሴ ነው ይዛው ሁሉ ዛው እንትን ያለበት ቦታ ነውና ቀጣዩ መንግስት ሲመጣ ልክ ምን ሊያመርት እንደሚችል ይታወቃል ሶ በስርዓት አንቆ መያዙ እንደዚህ አውርዶ ተራ እንግዲህ ብርሃኑ እንደሚነግር ከግምገማ ጀምሮ የፓርቲ ግምገማ ወረቀት መጥቶ ተማሪዎች አስተማሪዎች እንዲገመገሙበት ከማድረግ እንዲሁ ተነስቶ አንድ ዲፓርትመንት ተከፍቷል ወን ሲል በሚፈልጉ ሰዎች አስተማሪ ሆኑ ምን ተብሎ ይሆኑ ተብሎ ሲላክ እና ይሄን ፕሮሰስ ደግሞ እንዲመራ ልክ እንደነ አንድራስ ሸቴና እንደ አድማሱ አይነት ሰዎች እንዲቀመጡ ሲደረግ ከዚህ በላይ ኢንቴንሽናል ሊሆን አይችልም ከዚህ በላይ ሆን ተብሎ ሊደረግ አይችልም የሚፈራበት ማኔ ኦልሞስት ዛሬ 5 አታ ከይ ምናምን ሲሄድ የሆነ ላንድ ጉዳይ እጂ ወደ ሂስትሪ ዲፓርትመንት አካይጂ ነበርና ከተማርኩበት ዩኒቨርሲቲ በሚገርም ልዩነት ምክንያት ሁሉም በሬ የጻፉ ሰዎች ወይ ዶክተር ወይ ፕሮፌሰር ሚል ማዕረግ አላቸው ኒስማር ዩኒቨርሲቲ ውስጥ ወይ ህንዶቹ ምናምን ካልሆኑ አልነበሩም በአብዛኞቹ በተለይ እኔ ተማርኩበት ኮሌጅ ውስጥ ሌሎችም ጋር ነበሩት ጁኒየር አስተማሪዎች ናቸው ምናምን አዲስ ዩኒቨርሲቲ ስትሄዱ በየብሮ የተለጠፈው እንትን ነው ኤዘር ዶክተር ነው ወይ ፕሮፌሰር ነው ለተምም ታ እንዴት ምና ሶ የነዚህ ሰዎች ሰብስብ ያለበት በጣም ሂስቶሪካል ሆነ ቦታ የተቀመጠ ቦታ ላይ ዝም ብሎ ሊታወት አይችሉም ወይ ደግሞ እንደው በነበረው ሌላ በጣም ዲቪኤስ የሆነ ነገር እንኳን ብንጠራጠር ኮንስፓየር ያደረጉን ብለ ራሱ just ለሞኝነት አሳልፈን ብንሰጥ ሜቢ ትልቁ ሞኝነት ነው የሚሆነው ረስተውት ቢሆን ተታውት ቢሆን ማለት ነው እና ወይ ደግሞ እንደዚህ በስተት መንገድ አምጥተውት ቢሆን ይሄ ግን በስራት ደጋግም ይላሉ it was intentional እና ደግሞ ለዚህ ሁሉ ጊዜ እንትን ተሳክቶላችኋል ምክንያቱም አሁን የመጣው ምንድነው ከ2010 ላይም ከተማው ላይም ዩኒቨርሲቲ ውስጥም በነበሩት ነገሮች يتحفن نبر والموسط عندك زينو منام نبر عندهم تنش قرقر نقرم من نبر وإذا ساعات أنا يولد سمت يبرسي يالله والموسط وتالي وروميك اللي يبرستيش والموسط اللهم لي انتران نبر منا زي لما فنم لمن مكرب سلون لغانا دمو عديس ينفرسي تنسا نقر لك كي ميجم غار كمنم غار لأسكت الميشلون نقر سيمتاوك سلاشي قد منشن عرقوتان تماروش لين برو ساووش لمسالي ما يمرقو إذن هون ميديا لين يتاوكو ساووش وست تماري يالو بسرات يدرنت سرا ميسرو لك يبارتيو عبال هونو ليلوش نقروش اندازي اجندال لك يونا نقر سينسا دايفرجن لين ميسرو اندازي اندازي ترقو يونيفرسيون كسر جمهرو እንትን እንዳይል በስርዓት አስጊ ለስቴቱም ለአጠቃላይ ለፖለቲካው አስፈሪ መልክ እንዳይኖር ከስር የሚመታልክ ይሄ ከስር የደረመሰ በሚመጣ መልኩ ተሰርቶበታልና እነዚህ ነገሮች በሆኑበት ሁኔታ I don't think this is like የሆነ ዝም ብሎ በሞኝነት የተሰራ ስታትና በሞኝነት ሰርተው ቢሆን ደግሞ like እንደዛ ግን ሞኝነቱ ደግሞ ኢንቴንዳ ለማረጋቸው የሚሆነው ካላቸው አጠቃላይ ከነበረው ስራም ከነበረው ፕላንም ሲደረግ ከነበረው ጋር ማለት ነው different perspective lanza እሺ ያው intentional ነው ሚለው ዳኒ የሚያነሳውን የሆነ ማለት ምረዳው በደንብ አይሆንም ብዬ ማልከራከረው ነገር ነው basically ግን ሌላ ማየት ያለብን ነገር ግን እንዳለ ለማንሳት ነው ሁሉ ጊዜ power የስልጣን ሁሉ ጊዜ ከምን ጋር እንደሚገናኝ በደንብ ያስባሉ የቱ ጋር ምን አይነት ቀዳዳ ሊፈጠርብናል ይችላል የሚል always calculate ይደረጋል ከዛ ውስጥ አንዱ ዕውቀት ነው ትምርት ነው seriously ዓለም አቀፉም እንትን ስርዓት ብናየው ዕውቀት ላይ የሚሰሩት ስራ ባንድም በሌላም የራሳቸውን ፓወር እና የበላይነት ለማስጠበቅ ትምርት ስርዓት ውስጥ ገብተው የራሳቸውን የፊሎሶፊ ዲፈረንስ ራስ ውስጥ ከመፍጠር ይሄዳሉ የዳብራውንም አንድ ቦታዎች ተክሷቸዋል እዚህ ኢትዮጵያ ውስጥና በተለይ ደግሞ አዲስ አበባ ዩኒቨርሲቲ ላይ በተመለከተ ደግሞ ስናይ ዩኒቨርሲቲዎች የኖሌጅ ፕሮዳክሽን ሴንተሮች ናቸው ባለሙያም ቴክኖክራቱ የሚመረጥበት ነው ከዛ ሊደርሺፕ ወካይ ደግሞ ዩኒቨርሲቲው በራሱ ሞገስ የሆነ ሐሳብ ቢሰጥ አዲስ አበባ ዩኒቨርሲቲ እንደዚህ ያለ አዲስ አበባ ዩኒቨርሲቲ ፕሮፌሰር እንደዚህ ያለ ሲባል ፕሬዝዳንቱ እንደዚህ ያለ ሲባል መንግስት ላይ የሚያመጣው ተጽዕኖ ቀላል አይደለም የነበረውም ትሬንድ እንደዛ ነውና እዚህ ላይ ድርሻውን አይወጣም ወይ ፍላጎቱን አይቆጣጣርም የሚፈልገው ነገር ለማግኘት አይቆጣጣርም ብሎ ማሰብ የዋህነት ነው ዜን ኢህአዲግ ሲገባ አዲስ አበባ ዩኒቨርሲቲ ምን ነበር ስታተሱ ኢህአዲግ አዲስ አበባ ዩኒቨርሲቲ ወይም ሌሎች ትምህርት ሴክተሩ እንዴት ነበር የሚያዩ አዲስ አበባ ዩኒቨርሲቲ ኢህአዲግን የ83 እንተውና እስከዛሬ ድረስ የመጣውን ምንድነው ይባላል ቴክኖክራት እንዴት ነው ኢቫሉዌት የሚደረገው ማን እንዴት ተማር ተብሎ ነው የሚታየው ይሄኮ በጣም ግልጽ ነው የንጉሱ እንዲያርገው የራሳቸውን ወገን አስተምረው ይባላል አማራው እንደዚህ ያርገው ለራሱ የበላይነት ሰርቶ ይባላል ባለፈው 2011 12 እንኳን ሲወጡ የነበሩ ቁጥሮች ካያችሁ ምን ያህል ካልኩሌት እንደሆነ በየሴክተሩ ቴክኖክራቱ በእያንዳንዱ የፌደራል ቢሮዎች አዲስ አበባ ከተማ አስተዳደር ቢሮዎች እየተባለ የሚሄደው ነገር በጣም አደገኛ ለንግግር እንኳን ማይመች ሰው ተምሯል ከተባለ በኋላ አንድ ሰው አካውንታንት ከሆነ በኋላ አካውንቲንጉን ነው የሚሰራው ወይስ በአካውንቲንጉ ሰበብ የዛ ውስጥ የሚቆምረው ነገር አለ በጣም ላይምሮ ማለት የሚያስቸግር ለንግግር ግን እውነት ደግሞ አንዳንዴ ፓወር ካልኩሌሽን ላይ ኢምፖርታንት የሆነ ነገር አለ ሶ አሁን እዛ ዩኒቨርሲቲ ውስጥ ኢህአዲግ አደረገ ምን ነው ሆን ብሎ ነው ግልጽ ነው ሆን ብሎ ማለት ግን ለመጥፎ አላማ ነው ወይ በየቦስት ስልጣኑን ለማስተበቅ ነው ሚል ባላንስ ይመጣብኛል ስልጣኑን ለማስተበቅ ቢሆን ደግሞ እንዴት ዝም ይላልስ ስልጣኑን ካላስተበቀ ለስልጣን የመጣው 18 ዓመት የታገለው ለስልጣን ነውና እዛ ቴክኖክራቱን ይፈራዋል ኖሌጅ የሚመጣውን ውጤት ራሱ ለምሳሌ ሪቪዥኒስት ይባላል አሁን በሂስትሪ ቢባላው አንዱ ኢትዮጵያ ጉዳይ ፖለቲካ ውስጥ ትልቁ ተጽዕኖ የታሪክ ጉዳይ ነው ኢህአዲግ ሪቪዥኒስት ነው ይባላል ታሪኮችን እየከለሰ አዲስ ቅርጽ ለማስያዝ እየሞከረ ነበር የትምህርት ዘርፍ አመዳደቦችን መጻፉ መጽፎችን መምራኑ ራሱ አንዳንዶቹን ወደ ላይ አንዳንዶቹ ወርታች እንዲያሉትን ደግሞ ከፋፍሉ 2-3 ቦታ ነገሌ እንደዚህ ነው የሚጽፉት ነገሌ እኮ የዚህ ደጋፊ ናቸው ተብለው አይደንቲፋይ እስኪደረጉ ድረስ ሄዷል ሶ እነዚህ ነገሮች በአጠቃላይ የመን ኢሃዲግ መንግስትን የሚያይበት ማለት ዩኒቨርሲቲውን የሚያይበት መንገድ ለራሱ ስልጣን ማስጠበቂያ እስከሆነ ድረስ ቀጥታ መጥፎ ዓላማ ይዞ ማለት ባይገባም ግን ሆም ብሎ ነው የሚለው ላይ መግባባት እንቻው መጥፎ ዓላማ ነው እንዳል ካልኩሌሽን ፓወር ካልኩሌሽን አለ ፓወሩን ኖሌጅ ፕሮዳክሽን ላይ መሳሳት አይፈልግም ቴክኖክራቱ ላይ መሳሳት አይፈልግም ከሆነ ቦታ ቴክኖክራት በቂ የለኝም ብሎ ሲያስብ እዛ በሆነ ነገር በኮታ በመናም ይያለ ያስቀባና ቴክኖክራቱን ያሟላል ከዩኒቨርሲቲ የሚወጡ ድምጾችን መቆጣጠር ይፈልጋል እሱ ላይ ተጽዕኖ እንዲፈጥሩበት አይፈልግም ከበዛ በፊት የነበሩ የነገስታት ደጋፊ ምንድነው የአድሃሪያን ምናምን ብሎ የሚተቻቸው አካላት እዛ ድምጻቸው እንዲያስሙ አይፈልግም ማፈን አለበት እኔ አፍተር ኦል ግን ስቲል ዩኒቨርሲቲው ጋር አሁንም ይሄደውና ቀደም ከተቀስኳቸው ዶክተር አንማውን የመሰለ መስፍን ወልደ ማርያም ወይም በጣም ጥቂት በጣት የሚቆጠሩ ሰዎች አውትሻይን አርገው ኦብጀክቲቭ ሆነዋል በየተስፋ አረጋለሁ እንጂ አብዛኛው ግን ኮንቴክስት አላነበቡም ያዲ ጊዜ የመጣውን ፖሊሲ በነጻነት አይደለም ያሰቡት በሳይንቲፊክ መንገድ አይደለም ያሰቡት ሰብጀክቲቭ ሆነዋል ወደ ሆነ ጎጥ ሄደዋል እነሱም እኔን እንዲልለይ ነው እኛን እንዲልለን ነው እንደዚህ ኳስቦ ነው የሚል ነው እንጂ ሳይንቲፊካሊ ጀስቲፋይ አድርገው ብዙ አልሄዱም ሚል ወቀሳለኝ አንዳንድ ግን አንዴ ብዙ አልፈ ሰላም አልችልው ከማመዱሪ በኋላ የመጡት ፕሬዝዳንት ቻርተሩ ይመለስልናል ብድር ግዜ ጠፋው ቻርተር ይመለስልናል ብለው ቻርተሩን ራሱ ፕሮፐርሊ ቻሌንጅ አድርገው ቻርተሩን ማስገብተው ነበር እንደውም የት ነው ዛ ወንዶገነት በነበረው ስብሰባ ሌሎች ዩኒቨርሲቲዎች እንደውም አልስማማ አለ ብሎ አዲስ አበባ ዩኒቨርሲቲን ቆርጠው ስትራቴጂ ምናም ተሰራበት የሚል ይሄ በጣም ቆሻሻ የሆነና በጣም መጥፎ የሆነ የፖለቲካል ድሪቶንማ ልንከደው አንችልም አሁን ጥያቄው ኢንቴንሽኑ ላይ እናተኩር ያብሽትም ጥያቄም አንተም በትነካው ጥሩ ዳኒ መጨረሻ ላይ መልሳል በየመጠብቀው ኢንቴንሽኑን ነው በእኔ ከዚህ በላይ ሰዓታችሁን አልወሰ just intentional ነው ግን በመጥፎ ኢንቴንሽን አይደለም በየከራከረ ምን ማለት ነው ኢንቴንሽን ቆይ ወዴት ኢንቴንሽናል ነው ብለ እንደገና ደግሞ ፓወር ነው የሚያስጠብቀው irrespective of that ቆይ አክሽኑ ለምን እንዳሰበኛ እናቀ ያሰበው ያወቀው intentionally ግን ሊጎዳ አሁን የዳኒ ቃል ማለት አገር ለማፍረስ ሊጎዳ ስላለ intentionally ነዛ የነበሩት ፈላባን ነው አድራጊ ፈጣሪዎቹ intentionally አገር ለመጉዳት ነው ያደረጉት የሚለው ነው ጥያቄ አሁን እኔ ለምሳሌ እንደው ማነሳው አንድ አጋጣሚ ዛሬ ከዚህ ከብርሃኑ መጽሐፍ ጋር የዶክተር አለማየሁ አረዳን መጽሐፍ ዝምብዬ በእንድነው የሚገባቡት ብዬ ያያዩት ነበርና ዶክተር መሳይ ከበደን እየተጠቀሱ አለማየሁ አረዳ ያስቀመጣት አንድ አረፍተ ነገር ላንብብላችሁ በዚህ አፍሪካዊት ምድር ላይ ከአክሱም ዘመን መንግስት ጀምሮ የተከናወት መስፋፋቶች የህዝብ ፍልሰቶች የሃይማኖት ሪዮቶች ኢትዮጵያን በመፍጠር ረገድ ሚና እንደነበራቸውና በጎ ተብለው የሚቆጠሩ ባህሎችና እሴቶችን በውርስ ለዛሬው ትውልድ የተላለፈባቸው እንደነበሩ የማይቀበሉ ምሁራን አሉ። ይህ ብቻ አይደለም እነዚህ ከአውሮፓና አሜሪካ በውስጥ በመጣ ስርዓተ ትምህርት ሰልጥነው ዘመናዊ ለመባል የበቁ ኢትዮጵያውያን የኢትዮጵያ ልሂቃን ከተፈጠሩበት ህብረተሰብ የተነቀሉ ጥራዝ ነጠቅ አዋቂዎች መሆናቸው ሳይንስ ዶክተር መሳይ እንዳሉት ለነሱ እነተኛ ለውጥ ማለት ረጅም በሚባለው የሀገር ግንባታ ሂደት ውስጥ የኢትዮጵያ ህዝቦች ወራሷቸው መልካም ነገሮች ሁሉ ምህረት የለሽ በሆነ ሁኔታ ማጥፋት ሀገር በቀል የሆኑ ባህሎችና እሴቶችን ያረጁ ያፈጁ ብሎ በመፈረጅ መግፋት ነው ብሎ ምሁራን ይወቅሳል። አለማን ነው ባይ መሳይ ከበደን ኮት አድርገው አለማየሁ አረዳ እሺ አሁን ይሄና አሁን እኔም ብርሃኑ ማለት ይሄን ባይኖር ብዬ ወደ ኋላ ቢሄድ ከ83 በፊት ወደ ኋላ ወደ ስርዓተ ትምህርት ምናም ቢሄድ ብዬ ኮሜንት ያረኩት እንዲህ አለ ትምህርት ስርዓት ውስጥ ያላ ቢታይ ኖሮ አሁን ያለው ኮንቴክስት አይተው መቃኘት ማስተካከል ይችላሉ ነበር ምሁራኑ ሰብጀክቲቭ ሆነዋል ጥሩ I don't think it's right I completely disregard አሁን ያልከው ነገር completely outright reject አደርጋለሁ ምክንያቱም ኮንቴክስት መረዳት ማለት መጠየቅ ማለት ነው ከጠየቁ ሰብጀክቲቭ ሆነ ኦብጀክቲቭ ኮንቴክስቱን درسተ ከጠየቀ መጠየቅ ጀምራል በሚል ይከራከር ይችላል ግን በሌላ ጊዜ እንመለስበታለን ይሄ because important decision ስለሆነ داني هني الناقرنا ما تسأل أرجن الناس كا داني برهانو ملك تلقوني علنا أجر نجار actually I think نيم اللي يوال شالكم جاء audience استعلا الناقر على فلقة مني أستأست يالكم نبرة باجرو مز مدرك مسلا زجاجات جهنا ويت سلا درجات جو هزجاجات جونا مسكنا له يسموها جوناو يهلا جون ماستيت وستالو مسكنا له منو كده مع الناقر كلام إيش داني كتر أوكي مترش على لعبشيت ملص عندك علنو مملس اللات like just one word كذا بفيت كملسو بفيت university مالت definition من دنو like the من دمي بالو etymology of the word university universal مالت كذا يمتى قالنو universal مهنو ألفه كمندره كبيت كراسه كبيت سبه كمندره كقطه كبهره كعجره ألفه universal مهن متجلبت فورمنو university مالت قالوا كزاني متى بزامك نات إنه على اللي مكنن إنه هاي اللي فدا إن تمر فيسا يتوبيا جبري مريتو لملس التي قبال يتوبيا جبري مريتو لملس التي قبال بلاو يتقلبت يجهبت جبيوست برهانو يتعافونه من قراتشو باليوست كفتني يا هنا يا سدد ساعات ببالي تبقى دنسي النساء عديس هوا يونيفرسيتي وسط يبالين دن اسات لما اطفات بفقاد جنت امتزمتو يأورمو وطاتوج سماچون مولو تبالبت مالتنو الزاقب بيوسط منو يزن درو سات دمو بقوام قانون اللي ميتفاو قالو بلو ينقرال برهانو اندك الد مالتن إيهن دي درجة تفكّد بسيستم بالماوك ناو بيوهنت ناو ويم بتتأنّى بتفكّد منجد أجر لما أفرس نووي بلوك الزيكا ملسوم عندك على المالكوت لعبشيت ما ترترس أربعة. راجلو كين سالو. مش هذا الكلام. ماذا؟ ماذا؟ أنا قد قدم لداويت بلداني أنسجى. يزي حميتي مثلالي ثوالو قداي. سويو كزيزة للا point وشون. بمن مجلس إيش النبر ميلو بالناس هذا سلي نبر. نه زيكا explain بارك دسلينيال ماذا؟ شبكو مثلا من الناس تناقدوا. كأو بالات نشتى كانوا. داني هيدا ملسو دولة ناقبة بلو داويت دولة ملسو سايسا ما هيدا ليلا دكور ناقيتوش دي فترة بنون دي تراو اشي ثلاثي كتل كذا وندمتشانا تبكالا دايت ارغن تقال تراو هينوك I think اني انتنين ساك ارب حاميت ميلون التذكس I think داني مسلين يال انتنيالو جن یعنی پوینت نبرو، باتام بس آف باتام بزو نگروچن آنستوان، تکامی نگروچ مریت لی، کلاشنم لنتازه باچو منشلاشون نگروچ آنستوان. دنی آنست چه نبرو حامد سایهون، اندان نگروچن یه متکس نه یه متکسی هونه بود حالی، سماچو برم بیتکسان، لیلا بود حالی دگمو یهونه. این کانال نبرم. داوودی نم. اگزامپل نساین. اگزامپل نساین فلوانه. اند نگرت زالینی نه. مسافون ویجیتی یه تدرجه باتون انتبیه نبر. مرچ از تناسبات لای یه تکسته چگر نبر. یعنی چگر می‌آتاره انت نبره. kind of کمیته منام نبره که زا کمیته و منگست که های مال که متن یالفه کلیک یالفه هایل تک معلم میل کنکلوژی لای مدرسون منگست سیاوک این نگر ریوایز اندیادرگوت ቀጥታሚውን በተዘዋዋሪ እንትን ትዕዛዝ ይሰጣል ከዛ ያንን ሪፖርት ያዘጋጁ መሬት ላይ ሄደው የተመለከቱ ሰዎች ግንባራቸውን ደረታቸውን ዴሊብሬትሊ ሰዎች ተገርለው ተመተው ሞቷል የሚል ድምዳሜ ላይ ደርሷል በፍጹም አንቀይርም ብለው ኦሪጂናል ሪፖርቱን ይዘው ከአገር ወጡ ይሄ ማለት የሆነ ወቅት ላይ በጣም ፖፑላር የሆነ ስቶሪ የተፈጠረ ነገር ነው ከዛ እሱን ሪቫይዝ አድርገው ለፓርላማ ሪፖርት እንዲያቀርቡ ሌሎች ሰዎች ይቀርቡና ማለት ይዘጋጁና አንደኛው የአንደኛው ግለሰብ በህይወቱ ላይ የተከሰተው ነገር ከፍተኛ ነው ይልና ሰውየው የኮሚሽኑን ሪፖርት ለፓርላማ አባላት ሲያቀርብ ሐቁን መካዱ የተሰማት ባለቤቱ ይልና ከዚህ በኋላ በኮቴሽን ነው በወቅቱ ህክምና ተከታተልበት በነበረበት ሆስፒታል ሳለች ሐዘኑንና ድንጋጤውን መቋቋም ስላልቻለች ህይወቷ አለፈ ብሎ አንኮት ያደርጋልና እዚህ ጋር ሲባል ይሄኛው መረጃ ከየት ነው የመጣው ብዬ ፉትኖት ምናምን ስፈልግ ነበርና አሁን እንደዚህ አይነት እንትን ሴትዮዋ ሞቷ እውነት ሊሆን ይችላል ግን ባሏ ከሰራው ነገር ጋር መገናኘት አለ መገናኘቱ እንዴት ልናረጋግጥ እንችላለን ወይ ወይም ደግሞ በኮቴሽን ውስጥ የተቀመጠ ኦብቪየስ እንደሚሆነው የሆነ መረጃ ይኖራል ብለህ ተጠብቃለህና እንደዛ አይነት ነገሮች ምናልባት ቅድም ለተባለው ነገር እንደ ኤግዛምፕል ሊጠቀሱ ይችላሉ ከሚል ነው እሺ ጥሩ ሰዓት ስለሄደ ምን ልንረዳችሁ አንችልም ቀድማችሁ መግባት የናንተ ፋንታ ነበር አሁን በአጠቃላይ ነው እንደው መልስና ጥያቄን ሄደም አብሽት አጭር ከሆነ እድል ተጥሻል በጣም አጭር ነው ኮምፕሊኬትድ ለሆኑ ጥያቄዎች አንድ መልስ ብቻ ማስቀመጥ ሜና ቢ ዋስቲንግ እኔ ሳስበው አንድ መልስ ብቻ ሊኖር ይችላል ግን እንደዚህ ያለ የኢትዮጵያን ፖለቲክስ የመሰለ በጣም ኮምፕሊኬትድ የሆነ ብዙ ነገሮች የተወሳሰቡበትን ነገር ይሄ ብቻ ነው ያ ብቻ አይደለም ብሎ መወሰን ትልቅ ድፍረት ነው አበቃው አንደፍ ቆነ ደሞ ነው ይከተላልው እኔ ደሞ እንደ ድፍረት አልወስደውም ትክክል ነው ማን ነው ያንቺ ሀገር ያለው ሮናልድ ሪገን ምን ብሏል አሉ አንዴ ተሰርቷል ይቅርታም ተጠይቋል አላሉ I thought it was phrase of the century ነበር መሰለኝ ተሰርቷል ይቅርታም ተጠይቋል አላሉ ምክንያቱም ያንን ኮምፕሌክስ የነበረ ነገር ውስብስብ የነበረበትን ነገር ዘግቶታልና I think it's even artistic እንደውም በbook forum ላይ it can be a very artistic thing to do ወይንም ምንድነው አራሌላ ብዙ ነገር ማረግ መጥቀስ እንችላለን because I am the president ብሏል Nixon I did not have any relationship with that woman ብሏል Clinton በፍሬዞነ በቃሉ ኮምፕሌክስ የሆነ ነገር የመግለጽ ችሎታ ማከታየ በጣም መጻፍ ይጻፍልን ብለን ንከራከር እንችላለን በሱ ከተረዳውት ማለት ነው እሺ አጭር አጠቃሉ ናይ አንዴ ያልተመቻቹ ይደርሳሉ ነው ሲሰማ ይጥማል it was funny too ግን ኒክሰንም ሆነ ቢል ክሊንተን they said ይሄ ስለሆነ ነው ያ ስለሆነ ነው አሉ ግን everybody else was begging to differ so we maintain the right to say maybe not ያለ መስማማት መብት አለን ምንም ቢጥም ለጆሮ ጥሩ እሺ ያስፈልጋል ራስን እንደዳለ ላንቺ ግን መልሳለኝ የቀደም ለጠየቅሽው መስገያ ላይ መጣበታለሁ ወንድም ትሻ ዳዊት እሺ አመሰግናለሁ ለብርሃኑም እንግዲህ ስላደምጥከንም እናከብራለን ለሌሎችም የሚሆን ይሄ ወደ ኋላ ቢሄድ ብዬ ለምለው አንድ ጥሩ ምሳሌ ላቅርብ እና ማጠቃለያ እሱ ነው ቁራኛዬን ነው ቁራኛዬ ብዙዎቻችሁ ታቁታላችሁ ብዙ ነገር ተጽፎበታል ተሰርቶበታል ቁራኛዬ ሁለት የተጣሉ ሰዎች መጣፊያቸውን ወይ መጣላቸውን ተቋጥረው እንደ ሁለት የታሰሩ እስረኞች ራሳቸው እስረኛ ሆነው ምስክር አይፈልጉ ዳኛ ጋር ሄደው ይዳኛሉ ዳኛው በወሰነላቸው እንትን ይላሉ ይሄን ፕሮሰስ ታቁታላችሁ ይሄ ፕሮሰስ ኢትዮጵያ ውስጥ ፍትህ አንግሶ ኖሯል አሁን ኢትዮጵያ ትምርት ስርዓት ይዞ የመጣው የህግና የፍትህ ስርዓት ግን ጠበቃና አቃቤ ህግ ይዞ ዳኛ ቁጭ ብሎ ፖሊስ መድቦ የሚሄደው የማስረዳት ሸክምህን እንድትበረታ እንድትዘጋጅ እንጂ የሚያስገድድህ ከዛ ኋላ ውሸት መዋሸትህ ምናምን የቱም ጋር የለም የትምርት ስርዓቱ قرانياي يسات ينبرون فتح عشاشاله ويس من ادرك سلازي اوقات يمطاو كوجي تقمن ويس غودا اኛ اند كهونن يتمارو مهور منلو ማለት የዩኒቨርሲቲው ምሁራን ወይ መምህራን ኢትዮጵያን ያዩት እንደ ሀገር የተረዷት ለሷም ደግሞ መፍትሄ ፈለጉላት በየትኛው መንገድ በተማሩበት መንገድ ከሆነ የተማሩት ነገር ሆነት ስለ ራሱ ስለ ህዝቡ ስለ ሀገሪቱ ነባር ማንነት የተሻለ ከሷ ከነባሯ ማንነት ኢትዮጵያ የተሻለ ነገር ይዘው ነው ያስተማሩን የተቹትና አዲስ መንገድ ይቀያሱልን ስለዚህ ኮንቴክስት ተረድተዋል ብለን ሁሉን ነገር መፍትሄ ያመጣሉ ከመውራን ጠብቅ ብለን ተስፋ መናረግበት ነበር ወይ ፖለቲካው ከነሱ ጋር ቢላተም ምንድን ነበር የሚጠበቀው ወዘተ ያልን መጠየቅን ለብርሃኑ ለቦንቶች መተዋላ አመሰግናለሁ ዳዊት እንትን የመጀመሪያው ዳዊት አይሰማም አንዴ ማርያም መንገድ ሰጠኛለ ለወንድም ትሻ አንድ ነገር መናገር ፈልጌ ነበር እሺ እሺ ዳኒ ተብሰባለኝ ብሎ ስለወጣ ነው እንጂ ዳኒም ጋር መነጋገር መፈልገው ነገር አለ በዚህ ክለብ ሃውስ ላይ በተደጋጋሚ ከወንድም ትሻና ከዳኒ ማያቸው ነገሮች አሉ ዳኒ በደርግና በኢሃዲግ የመጡ ነገሮችን በጠቅላላ ኦልሞስት ኮምፕሊትሊ ስለሚጠላ ወይም ስለማይመቸው ለሌላ ነገር መንገድ አይከፍትም ይነክሳል ኢንቴንሽናል መሆኑን አብሽት ያለችውን ኢንቴንሽናል መሆኑን አምንበታለሁ ኢንቴንሽናል ነው አው ግን ኢንቴንሽናል እንዲሆን ኢነብል እንዲደረግ ደግሞ እያንዳንዱ ዜጋ የሚመለከተው ማይመለከተው ወይ በዝምታ ወይ በተሳትፎ አስተዋጽኦ አድርጓል ሁሉን ነገር ወደ አንድ ሰው አርጎ ወደ ጥግ አርጎ ማስቀመጥ ሌላን ሰው ከተጠያቂነትና እንዳይማር ሁሉ ግዜ ጠባቂና የዛ አካል ነው ወደሚለው እንዳይማር የሞተድ ዴንጀር አለ እሱን እኔ አሁን እከራከራለሁ ለብቻችን አንድ ቀን ሌላ ሳብጀክት መክፈት ሳይኖርብን አይቀርም በዚህ ጉዳይ ላይ በጣም አደገኛ ስለሆነ ማለት ቀደም እንድትሻ ስትናገር ዶክተር መሳይን ሲናረክ ጥራት ነጠቅ ብሎ የሚያስቀምጠው ነገር there is this assumption that ድሮ የነበረና በከባላችን ጋር የነበረ ነገር ሁሉ ትክክልና አሪፍ እንደነበረ ነው የሚለው ነገር ደግሞ ፑሽ የሚያደርግ ነው ኤክስትሪም ሄደ ጽንፋለ አሁን አንተ ያልከው ቁራኛ ይሰራ ይሆናል እርሻ መሃል በቆሌን በላብኝ ወይም ከብቴን ወሰደብኝ ወይም እንዲተዳፈረኝ የሚል ኬዝ ሊሆን ይችላል ያደገ ዓለም አቀፍ የሆነ በሚሄድ ዓለም ላይ ግን ኮምፕሌክስ የሆኑ የንግድ የስርዓት የንብረት የብዙ ኮምፕሌክስ የሆኑ ነገሮች ተቆራኝታ ህግሳት አጣቀሰና በባህል ነገር ለትግልት መራው አትችልም እሱ የሚሰራበትን ቦታ ካፒታል ያደረገ ታውጣ ይሆናል ሌላውን ደግሞ ላንተ እንደሚመች አርጋ አዳፕት ማድረግ አለብንና ይሄ ነገር ሜንስትሪም ዲስኮርስም እየሆነ መጥቷል ፖለቲካው ውስጥ ይገባል ሁሉም ነገር ይገባል የኛ ባህል የኛ መደራት ኖ አጉልና ክፉ በጣም መጥፎ የሆኑ ባህሎች አሉ መጥፎ የሆኑ እንደነቀርታ ተቆርጦ መጣል ያለባቸው ዲስከስ ማድረግ ማይገባል እስከተስማማን ድረስ ማለት ነው ሌሎቹን ደግሞ አባብለን አሟሽተን ለኛ ኢንቫይሮመንት ኮንቴክስትና ክላይሜት እንደሚመች አርገን ደግሞ ሞተድ መቻል አለብንና በጣም ጎርብጦይ ነው አሁን ዳኒም ቢሆን መጠርጠሩስ ያለው እንደ አርቲስቲክሊ ባጨበጭብለት ኢንቴንሽኑ እሱም ተብሮ እኔም ተምሬ እሱም ተሳትፎ እሱም ሳይሳተፍ በመበየንና በመፍረድና በመጠቆም ብቻ ከሄደማ ለምን አላፊነት እንወስዳለን what's the purpose of this discussion ራሱ ልንማርበት ካልሆነ በስተቀር ቀድም ያነሳሁት ምሳሌ አለ ሂዱ ጥቁር አንበሳ ሰው ከተጸዳዳ በኋላ መጠረግ ፕሮፐር መሆኑን ላያውቅ አይችልም ብቻ በጠጠር እየተጠረገ ሽንት ቤቶቹ በጠጠር ተደፍነው የቤዚክ ሄልዝ ሰርቪስ አገልግሎት መስጠት አይቻል ቤዚክ ነገር ስለዚህ it's a very slippery slope እና ትንሽ ስለረበሽ ነው የተመለስኩበትና ካስፈለገ ወይ በሌላ ሴሽን እንመለስበታለን ወንድም ትሻ እንደ ልዩነት ሎክ እናድርገውና እንሂድ አበሽትም እንደ ኢንቴንሽናል መሆኑን እስማማለሁ የኢንቴንሽኑን ኤክስቴንት ግን መወሰን አልችልምና እሱን ዲስከስ ልናደርግ እንችላለን ለማለት ነው ዳዊት ቀጥል እሺ የማኑ ቃል ይወራላ ለመለስ ለማት ብርሃኑ ደቦጭ ስለ ፕሮፌሰር መሳይም ጽሁፍ ሜንሽን ያደርጋል እሳቸው ጽሁፍ ከዚህ በፊትም ሌሎች ከዩኒቨርሲቲ ወጡ ሰዎች እንትን የጻፉትን ሪቪው ሳነብ ዲኮንስትራክት ከማድረግ ሌላ የሚቀበለውን ሲስተም ምን መሆን እንዳለበት የሚጠቆም እንትን አይደለምና ተረጋጋሚ ወንድም ሲሻም ያነሳው ፖይንት ስለሆነ እሱ ላይ እንትን ትበላላልኩ የአበሽት ያለችውን በደም እንትን ለማሐመር ለማድረግ ቀደም ያነሳውትን እንደመጨረሻ ፖይንት ይሄ ነገር ኮራፕሽኑ ምኑ አለ ለምሳሌ የዚህ ጻፈው እሱ የትኛው ሲስተም ላይ basically ሁሉም አሁንም ድረስ ያለ ሲስተም ላይ ያለ ችግር ስለሆነ it's understandable እንደ አዲስ የሆነ peculiar እንደሆነ situation ታስቦ ብዙ እንትን የሚባልበት ነገር አይደለም ዩኒቨርሲቲው ለብቻው ተለይቶ የሚመጣበት ጉዳይ አይደለም በትምህርቱ ጉዳይ ግን ያለው በአካዳሚክስ ጋር ያለው ከታችም ከመሰረት ከታች ከኤለመንተሪ ጀምሮ ባለ ፕሮሰስ ላይ በጣም በጣም አብሽቅ የሆነ እንትን ካስተማሪው ከተርፌ ሲስተሙ ከፈተናው ከመኑ ጀምሮ ዩኒቨርሲቲው ድረስ ያለው ሂደት በአንድ ፖለቲካ ለምሳሌ ኢቭን ኤለመንት አይ ሚን ሃይ ስኩል ጀምሮ አንድ ለ5 9 ያክፍል ላይ ነው ለምሳሌ የኢሃዲክ ስብሰባ ተብሎ ስብሰባ መሰብሰብ ይጀምርኩት እንትን ለትምህርት ምናምን 9 ያክፍል ይያሉ ቶፕ 10 ተማሪ ተጠራቱ ከንዱ ምናምን በቁመት አንድ ለ5 ጥርናፍ ቶፕ 10 ተማሪዎች ተጠርቶ ተብሎ ከየትርቴቱ ተወስዶ ሄደ 60 እኔ አራሳሙላ 60 ብር አበል እየተሰጠ ከየትርቴቱ በልታሃል exactly እሱ ነው ፖይንቲ አሁን ከቀደም ጀምሮ ዝም ብሎ እና ሶ 9ኛ ክፍል ያለው ነው እኔ እንደዛ ይጀምራው 2000 ብርሃኑ ያነሳው የፖለቲካ ስብሰባ ተብሎ 2007 ላይ የነበረው አጠቃላይ ዩኒቨርሲቲዎች ላይ የነበረው ስብሰባ ላይ ነበርኩ የተባሉ ነገሮች ሜቢ አሁን እኔ ነበርኩበት ሐረማ ዩኒቨርሲቲ ላይ የኦሮሚያ ክልል የገቢዎች ቢሮ ኃላፊ ነበርው ሰውዬ አንድ ተስፋዬ ባል ሰውዬ ነበር basically የፖለቲካል ኢንዶክትሪኔሽን ነበር ሊሰራ ሲሞከር ነበር ዩኒቨርሲቲው ከዛ አስተማሪዎች ላይ እንደዛ ነው እኔ እንግዲህ ማን ነው እንትና ብርሃኑ የሚለው ማለት ነው ፖለቲካ ይሄ ሁሉ ያነጋገር የማይገባ ነበር ትምህርት ከፖለቲካ ጋር ምንም ያገናኘው ነገር የለም በቃ just intellectual የሆነ ነገር ነው አሁን ወንድም ስሻ እንዳቃለለው ምናምን ሳይሆን ከማንም በላይ ያስፈልጉናል ነው ሰዎች ወላ በመመራመር በመረመብ ሊሆን ይችላል ኢትዮጵያ የምትመራበት ከፖሊሲ ጀምሮ የእርገት የምኑም ወላ የንጆች መጠኑትን ጥናት ምኑም በተለይ አዲስ ዩኒቨርሲቲ ከኤቲኒዮ ዩኒቨርሲቲ በላይ ኮንትሪቢዩት የሚያደርግ ዩኒቨርሲቲ ነው ከፖለቲካ ከፖሊሲ አድቫይዘሮቹም ጀምሮ ኢቭን ሀገሪቷ የሚመሩ ሰዎች አሁን ማን ነው አብይን ጀምሮ ከዛ ዩኒቨርሲቲ ወጡ ሰዎች ናቸው በኤቲኒዮ መመዘኛ ቢሆንና ሶ ከታች ጀምሮ ፖለቲካል ኢንዶክትሪኔሽን ሲሰራበት የነበረ ሲስተም ነውና ይሄ ነገር ደግሞ ኢንቴንሽኑ ቀጥታ ኢንቴንሽኑ ትምርቱን ላይክ ክሪፕሊ ማድረግ ቢሆንም ሪፕሊፌክቱም እንደሆነ ይታወቃል የወደቀ ትምርት በዚህ መልኩ ለ9ኛ ክፍል ተማሪ ሄደ እኔ አንተን ተብሎ ፎርም አምጥተው 5 ሰው መስግብ ብለውኝ ለከኔ በጣም I really found it ridiculous አሁን ሳስበው 5 ፎርም ሰጣውን 5 አባሎች መስግቡ ብለው ተሰጥቶ ነበር 9ኛ ክፍል ያለው እና ልክ በዚህ መልኩ ስትራክቸራሊ የሚሰራ ስራ ተመልሶ እንትን እንደሚል ሀገር እንደሚያፈርስ ይታወቃል ቀጥታ የመጀመሪያው ኢንቴንሽን ፊልፊት ኢሚዲየት የሆነ ኢንቴንሽን ሀገር እናፈርስ ብሎ ባይሆነ ሪፕሪፌክሱ ግን ተመልሶ ሀገር ማፍረስ አይቀርም በቃ ፖለቲካው በዚህ ነው ያልከ ትምርቱ ጋር እንደሁሉም ነገር ብሄር ላይም ቋንቋ ላይ ምንም እንደሆነ ትምርቱን ፖለቲካው ልክ እንደዚህ ሲነካው ማበለሻሸቱ በጣም በጨዋ ባልሆነ ቃል ማግማማቱ አይቀርምና ሶስቱ ነው ሜቢ ከዚህ በኋላ እንዴት ከዚህ አመት በኋላ በራሱን ችሎ ጎንደር ዩኒቨርሲቲ ማውንት እንትን ተብሏል መሰለኝና አዲስ ዩኒቨርሲቲ ራሱን የቻለ ተቋም እንዲሆን ተወስኗል ሜቢ እሱ ኮንሶሌሽን ሊሆን ይችላል እንደ እንትን ተደርጎ ግን ሌላ እንትን ተብሎ በክ የማንሱም የብርሃኑ መጽሐፍ ሌላውን ተን ሙስናው ምናምን ያነሳቻውን ቀደም ነው ሄኖክ ሐሜት የተባሉት ነገሮች አንዳንዴ ሲል የሆኑ ነገሮች ስላገኘውበት ነው አጠቃላይ ነገሩ ሙሉ ለማድረግ ሳይሆን ከዚህ ከሙስናው ምናምን ወጥቶ ራሱ አካዳሚክስ ዙሪያ ላይ ፕሮፌሰሮች እንዴት ፕሮፌሰርነት ማድረግ እንዴት ነው የሚሰጥ PhD ክፍሎች እንዴት እንደሚቋቋሙ ሌሎች ነገሮችን ስናይ ለክ ስካውን ለመጣውን ፕሮሰስ አሁን ከዚህ በኋላ በዚህ ትርት ፕሮሰስ ያለፉ ሰዎች ከ10 አመት ከ15 አመት በኋላ አገር መሪ ይሆናሉ ወይ የሆነ ትላልቅ ቦታዎች የሚያስተዳድሩ ሰዎች እነዚህ ሰዎች ናቸው በዚህ ፕሮሰስ ያለፉ ሰዎች ያለፈን ሰዎች ናቸው ይችላል ሶ ላሁኑ እስከዛሬ ለሄደው ብቻ ሳይሆን ለወደፊቱም እንደምፈራው ነው የሚያደርገው ሜቢ መጨረሻ ላይ የብርሃኑ መጽሐፍ ላይ መጽሐፉ 1993 እስከ 2012 ነው የሚለው የታተመው ጳጉሜ 2012 ላይ ነውና ሜቢ ከሱ ይሄ የአርቶቱም ሌሎች ኤዲቶሪያል ነገሮች በተለይ አሁን አንዳንድ ሪሌቫንት ያልሆኑ ኢንፎርሜሽኖች ይገቡትም ከዛ አንፃር ይመስለኛል በጥድፊያ ከመውጣቱ አይነት አንፃርና ቴንክ ዩ እሺ ዳዊት እና መሰግናለሁ እኔ ደግሞ አንድ ትዊት መቸረት አንድ ሰው የታጋርጎ የነበረ እንዳየውና ጋዜጠኛ የነበረ ሰው ነው ላከልኝና ምን ይላል ትዊቱን እንፈልጋለን እና ነካካለን እሺ ቀበና ለጥናት ስራ ሄጄ FTG ሳውያይ እንግዲህ ፎከስ ግሩፕ ዲስከሽን ሆኖ ነው የናንተ ቋንቋ ራዲዮ ይሰብራል አትናገሩት ተብለን ኖረናል አለ አንዱ መቼ በማን እንዴት ለምን ይያልኩ ሲይዘው በመጨረሻ ከዞን አመራር በተሰጠው ሰርኩላር አሳየኝ ያልታዘዘውን አይናገርም ሰርኩላሩ ከጠቅላይ ሚኒስትር ቤት በመለዜና የተፈረሙ የተሰራጨ ትዕዛዝ ጠቅሶ የተጻፈ ደብዳቤ ነው ሁሉም የብሔር ብሔረሰቦች አስተዳደሮች በአማራ ነፍጠኛ ስርዓት የደረሰባቸውን ጭቆና በዝርዝር ለስልጣና መጪ ተደርጎ እንዲጻፍ ያዛል ከሁሉም የገረመኝ ግን የብሔረሰቡ ላይ የደረሰው ጭቆና ከሌለ ካጎራባች ህዝቦች የጭቆና ታሪክ ጋር ተገናዝቦ መሰነድ አለበት የሚለው ማሳሰቢያ ነው በተደጋጋሚ ስልጣና ምን ያምል ያብራራ ይሄን ማነሳበት ምክንያት እኔ 2007 ላይ የኔ ኩስራ ኮሊግ አዲስ አበባ ዩኒቨርሲቲ አስተምራል እና የሆነ ጊዜ በቃ ይሄን እንደዚህ ጊዜዎች አልኖርም ብሎ ሌላም አንድ አሲስታንት አለው ወጣና ሄደና የት ነው ማለት አይ የሆነ ስልጣና አለ አለኝ ሰው ነው ቶት የፔዳጎጂ ስልጣና ምናምን መስሎኛል አሁን ዳዊት ቅድም የጠቀሰው ነገር ለማሰልጣን ታሪክ ያንግሪ እሳት የነበረበት 2008 የተገባ 2007 በቃ ነገሮች የተንገጫገጩበት ባለበት ቦታ ነው ታሪክ እንዴት የሀገሪቱ ፕራዮሪቲ የኢኮኖሚ ችግር የወጣት ችግር የትምህርት ችግር ብዙ ነገሮች ባለበት ሰዓት ላይ የሀገሪቱ ፕራዮሪቲ ሪራይቲንግ እንበለው or rediscovery or new narration of history ነው በሚል አገሪቱ ውስጥ አሉ የሚባሉ የሲቪል ሰርቫንትና መዋቅሮች ያሉ ሰዎች በጠቅላላ ስራ አቁመው በዩኒቨርሲቲ ሄደው ሌክቸር ይሰጣሉ ተማሪ እስኪናገሩና አቴንዳንስ እየተያዘ ደሞዝ እስኪቀነስ ከዛ ተማሪዎች አሁን ራስ ከኔ ጋር የሚሰሩ ልጆች አሉ እነሱ ተማሪዎች ሲሰበኩ ነበርና ሊገማኛ አይችልም ነበር ሶ አበሽት ይሄን ነገር ኢንቴንሽናል አይደለም ለማለት በጣም ይከብደናል because እዚህ ከምንወሮና ከምናየው ማለት ነው ኢንቴንሽናልም ከመሆኑ ይሄ ደግሞ ምን ጉዳት አለው በደንብ የተማረው ጊዜ ወስዶ አስቦ መፍቴ ለማምጣት የሚችለውን ሰው የመግፋት አድሉ ከፍተኛ ኃይል አለው ስለሚገፋውም ነው በቦሌና ባንዳዳ አካባቢ ቋንቋ እስከ ቅርብ ጊዜ ድረስ ዩኒቨርሲቲ ከመሆኑ በፊት ካባ የሚባለው የሲቪል ሰርቪስ ኮሌጅ ሰዎች ይገቡና ተመርተው ይወጣሉ 97ን ጠይቆ ነው አይደለም በጭቅጭቅ ይሄው ምን ከራከረበት ዶክተር በሉኝ ኢንጂነር በሉኝ ፒኤችዲ ነኝ በዚህ ወጣ በዚህ የሚል ክርክር የመጣበት ማለት ነውና በጣም አደገኛ መሆኑን ያሳያል እኔ ለሌሎች ምሳሌ ድፍረት ስለሚሰጥ ወስደዋለሁ በአዲስ አበባ ዩኒቨርሲቲ የሚያስተምሩ ወዳጆችም ቅርበትም ስለነበረኝ አንዳንድ ቦታም ስለሚሄድ ይሄን መጽሐፍ ከማንጋ ወዳድራለሁ ባለቤት አልባ ከተማ የሚለው ኤርሚያስ ለገሰ የጻፈው መጽሐፍ ጋር ያለው ኤርሚያስ የጻፈውን 30% ግነት 70% ሀቅ ላይ ተመሰረተ ነው ብዬ ወስደዋለሁ ምክንያቱም እነዛ ላይ ሲከሰቱም ነበርኩኝ አቃሎም ያወቁ ሰዎችም ነግረውኛል በማምናቸው መረጃም ያላቸው ሰዎችና ግን ምን ድል ይሰጣል ሌሎች ሰዎች እንዲጽፉና እንዲያብራሩ ድል ስለሚሰጥ ለደራሲው ሆነ በሌላ ለሚያውቁ ሰዎች ከደራሲው ፔይ ግሬድ ያለፈ ወይም ደግሞ በፖለቲካው ውስጥ ያሉ እሱ ደግሞ አንዳንድ እልህም ንዴትም ስለነበረበት obviously ሀገር ማዳንም ነው ብሎ ስለሚያስብ እነዚህ ነገሮችን የሚያገኝበትን እድል አግኝቶ በድጋሚ ያስበት ጥሩ ነው ባድ ኤግዛምፕል ሴት ማድረጉ ከፍተኛ ስለሆነ ሌላ የኢጎን ሲምቦሊዝም እኔ በበዛ ያለው የኢጎና የሻሎነስ ማረጋገጫ በር ነው ለኔ ጌትና አጥር ነው ትምህርት ቤቶች ውስጣቸው ዋህላቸው ሴቶቹ ለንጽህና መጠበቂያ መከራቸውን የሚያዩበት ኢንስቲትዩሽን የሚመሩ በቂ ትምህርት የማይባረበት በሚሊየንስ በ100s of billions የሚወጣ በር ይሰራል እኔ ገመና ለመከለል የሚደረግ ቡከራ ይመስለኛል ሶሻል ወይኔዚ ይገባው ብናን በሚል ከያንዳንዱ ዩኒቨርሲቲ በር ላይ ያለ የወጣ ገንዘብና አጥራ የወጣ ገንዘብ ብዙ የተሻለ አስተማሪና ተማሪ ማምጣት ይችላል ያስባለሁ ሌላ ይሄ አንድ ሰሞን ሐሜት አዲስ አበባ ዩኒቨርሲቲ በወረደ ቁጥር አንዳንድ ሰዎች ደስ ይላቸዋል ተሰደበልን በሚል ማለት ነው ይሄ ሸመን ፍሬደ ነው ምናን በሚሉት አይነት ኮንሴፕት ይመስለኛል እሱ በወረደ ቁጥር አካዳሚክ ኤክሰለንስ 0 እየወረደ ይመጣል ለምሳሌ ኦዲት ሪፖርቱ ሾቀ ሲባል እዛ ኤፍቢ ትምህርት ቤት አካውንቲንግ እና ኢኮኖሚክስ ትምህርት ይማራሉ አካውንቲንግ የሚያስተምር ተቋም ኦዲቱ ሲወድቅበት ወይ ያስተማራቸው ነው ችግር የምት ወይ ራሱ ችግር አለበት ህንጻ ኮሌጅ ትምህርት ቤቱ ያንዳንዱ ኤግዛምፕል ዲዮን ድሮ የተሰራን ትምህርት ቤት አሁን ዋው የሚያፈስ ለአካል ጉዳተኛ የማይመች ብራን የማይገባበት ድምጽ የሚጮው በቅርብ አይታውስ የሚባል ተሰርቶለታልና እነዚህ ነገሮች ማን ነው ኢንተሌክቹአሊ ቻሌንጅ ለማድረግ እድል ስለሚሰጥ ማስቀመጥ ያስፈልጋል ኢንቴንሽናል ሚኖር ለማስረገጥና ሞረዱን ለማረጋጋት እኔ መሰራበት መስራ ቤት ውስጥ በትምህርት ስራ በስርፈታቷ ጽዳት ምትሰራ ልጅ ነበረች የዛሬ 6-7 አመት ከዛ ገባች አዲስ አበባ ዩኒቨርሲቲ የጣሊያንና የፖርቹጋል ቋንቋን ልጅቷ ሲሪየስ ኮንቨርሴሽን ማድረጋችልም ሲሪየስ ኮንቨርሴሽን በቃ ጨርሰውታለች ከዛ መጣች እናቷም ትሰራ ነበር እስቲ ፈልግን ከፖርቹጋል ኤምባሲ ብጠይቅ ጣሊያን ኤምባሲ ወይም ከፖርቹጋል ጋር ንግድ የሚሰሩ ሰዎች ልጅቷ ቃላትና ምናምን ካልሆነ ተቀር ምንም ነገር ሳታቅ ወጣች ይሄ አብቋቸው በሚለው አሰራር የሚሄድ ነገር ነው ብዙ ቦታ ደጋግፈት አግነ ምን አብቋቸው እየተባለ ስንት ሰው በቅቶ ተመርቋል እና ይሄም ከባድ ነው ለሱ ማነጻጸሪያ ሲምፕል የሆነ የሲቪላይዝድ ሰው አንዋኗር ለምሳሌ የሽንት ቤት አጠቃቀም ተራ የሆነ ሽንት ቤት አጠቃቀም ማለት ግራፊቲው ምናምን ተውት ሌላ በደበኛ ሽንት ቤት አጠቃቀም ፕሮፐር ነገር እንኳን ያንን ሶፍት ስኪል እንኳን ይዛውጥም ሌታሎ እንደ አካዳሚክ ነጥቦች መጨረሻ የዚህ ነገር ሄዶ መጥፎነቱ መገለጫው አሁን ነው የሚታየኝ ይበልጥ የአዲስ አበባ ዩኒቨርሲቲ ፕሬዝዳንት የፓርቲ አባል ናቸው I really wonder where academic ነጻነቱ ሊመጣ እንደሚችል አሁን ያሉት ሰውዬ የፓርቲ ፕሬዝዳንት አንቺ ይታያሉ የብልጽግና ስብሰባ ላይ ኩል አርገው ቁጭ ብለው ይታያሉ አብዛኞቹ ዩኒቨርሲቲዎች የፌደራል ተቋማት ናቸው እነዚህ የፌደራል ተቋማት ራሳቸው ፕሬዝዳንታቸውን የሚመርጡበት ፕሮሰስ ያ የፌደራል ተቋም ባለበት ክልል ውስጥ የተወለዱላት ሲሆኑ ድረስ ተከፋፍሎ ተቀምጧል ትግራይ ሲሆን ትግራይ ሆነ ሰውዬ ወዲ ኦሮሚያ ክልል ኦሮሚያ ደቡብ ያለበት ቦታ ምናም ተብሎ እንደውም የዛሬ 4 እና 5 አመት እንኳን ወደ ሁለተኛ ቤታችሁ ወደ እንትን ዩኒቨርሲቲ በሰላም መጣችሁ የሚል ራሱ ተለጥፏል ሶ ይሄ ኬስ እኔ መጀመሪያ መነሻ ላይ ያስቀመጥኩት ይሄንን ነው እኔ ይሄንን ነገር ያልኩበት ከአካዳሚክ አልፎ ፖለቲካል እና ሶሻል ዲስኮርስ እና ሶሻል ቲንኪንጋችንን የሚነቀንቅ መጽሐፍ የሚያሳይ መጽሐፍ ነው ኦፍ ኮርስ ፐርሰናል ሳብጀክቲቪቲውን ከቶታል ሳብጀክቲቭ ላይሆን አይችልም ምንም ሂስትሪ ያስተማሪ ማን ነው መምህርም ምሁርም ቢሆን አለው ሳብጀክቲቪቲ ግን በሌሎች ሰዎች ያን ሳብጀክቲቪቲ መምጣት ከቻለን ጥሩ ሬፈረንስ መጽሐፍ እና ጥሩ መነጋገሪያ መጽሐፍ ይሆናል ከቻለም ያዳምጠን ኮደ ወይም ተነግሯለህ ወንድም ትሻ አርስቱን ለኔ በግሌ አርስቱን ቢቀየርልኝ ደስ ይለኛል because it's beyond that የድንቁርና ጌቶች ከተባለ ጌታ ራሱ መጥፎ ቃል ነው ማለት ጌታ እኮ ጥሩ ነገር ነው ጌታ አሪፍ ነገር ነው በሬላቲቭሊና የድንቁርና ጌቶች እኔ ከአረም እርሻ ከሚለው ከልደቱ መጽሐፍ ርስ ጋር አገናኘዋለሁ አረም ብሎ እርሻ የለም እርሻ ብሎ አረም ስለሌለ ማለት ነውና አሁንም ቢሆን ምንም ኦቶሪቲ ማንኖስ መደበኛ ሰዎች ስለሆነ እንደነጋገረው ኦል ኢን ኦል ይሄ መጽሐፍ ከነሄደበት አካሄድና ካመጣው ሬፈረንስ አንፃር ብዙ ጥቅም አምጥቷል መጨረሻ ላይ ግን እድሉን አጥቷል ብዬ ማስበው ወይ ሚዲያው ከልክሎት ካልሆነ በስተቀር ብርሃኑ ብዙ አክሰስ ሚዲያ አክሰስ ሊኖረው የሚገባ ሰው ነው ዲስከሽኖቹን እኔ እንደው ከሰዓት ቀደም ካንዶ ዳጂ ጋር ሲነግረኝ ተመልሼ YouTube ላይ ለማያስሞከር ከሪዮት ጋር 360 ላይ ከሆነ ወጣት ልጅ ጋር አሸገር ኢንፎ ላይ ምናምን ነው ዲስከሽን አገኘው ይሄ ፌደራል ናሽናል የሆነ ከባድ አጀንዳ ብዙ ከቨሬጅ ባላቸው ሚዲያ ላይ ነው መቅረብ ያለበት ኢትዮጵያ ቴሌቪዥን ፋና አርቲቪ ወይ ምን እንደዚህ አይነት ቦታዎች ላይ ምክንያቱም ሸገርም ቢሆን ሊሚትድ ነው 2 ሰዓት 1 ሰዓት በሳምንት አንድ ቀን እና ሬዲዮ ላይ ቪዥዋሉ በጣም የተወሰነ እሱም የተቀጠቀጠ ማለት ነው አንድ እንደውም ኢኮኖሚስት መጥቶ አንድ ነገር በተናገረ በነጋታው ነው ከዘካሪያ መሐመድ በተናገረ በነጋታው ነው ፕሮግራሙ የተቆረጠው ብዙ ሰዎች እንደሚሉት ኢህአዲግ ዲሞክራሲያዊ ነው ግን በህዝብ ፍት ሲተቹት አይወድም የሚል በጣም የሚያስቅ አባባል ይደርሰኝ ነበር እኔም ሬዲዮ ላይ ተሰራና it's a fascinating process all in all thank you for your comments የሚቀጥለውን ሳምንት መጽሐፍ አቶ ዳዊት ይንገሩንና በዚሁ ብናጠናቀቅ ይሄን ነገር ካልተናገርኩኝ ሞቼ ገኛለሁ የሚል ሰው ካለ አንድ ነገር ልጨምር እሺ ጨምር thank you እኔ አንድ ነጥብ ብቻ ላንሳ intention የሚለው ነገር ምንም አልከራከርም ከዚህ ውጪ ስማማለሁ ብዙ ባላችሁት ነገር ግን Brexit suggested ሲሆን ቦሪስ ማነው ካሜሮን ነበረ just ያረጋው ከፈለጋችሁ ንገንጣል he didn't expect this እዚህ ያለችበት ቦታ ኢንግላንድ ተደርሳለች ብሎ አላሰበም የዛሬ 4 አመት ወደver እንደቀልድ ሲወረወረው እና intentions can be በጣም የተሳሳቱ አንዳንዴም የተበላሹ አንዳንዴም በእልህ ወደ ከፋ ነገር የሚሄዱ ግን ዲቪኤስ ለምን ይሆናሉ ለምንድነው እርስ በራሳችን እንደዚህ እርኩስ አድርገን ምንድነው ምክንያት የምንሰጠው that's just an opinion አመሰግናለሁኝ ርዕሱንና ከበሩን በጣም ወድጃለሁ ለምን እንደሆነ አላቀም ገና በቃው ከዚህ በኋላ ምንም አልተገኘ ወዴት ተበላሽ እሺ ዲቪኤስ ከሆነስ أشي عند ذاك هل كان مثالي لانسا وندمش هقدم إبرديفن أو هو هاتن whatever بمدكس بكنفة مدكس أجر ما إنه بحر لما فرس عند زي على أني مجمرة سما يبهر بهر سبوتش كل النتي كبر يميل تياك إمي أنا سأبارتي أجر لما فرس يمد أي مسلنيم I don't know لباتشونا لقم ግን ያ ጥያቄ ነበረ የማን ባህል ነው የፈረሰው ማን ነው ኢንክሉድድ እንዲሆን የተጠየቀው የሚል ነገር እናነሳለን ያነሱት እንትተን ሐሳቡ መጥፎ ነበር ወይ ኢንቴንሽኑ የዚህ ጥያቄ ለምሳሌ ብሄር ሰዎች እኩል ይሆኑ የሚለው የማራ የበላይነት እንደዚህ ገን ነው አይታ ሌሎችም ወደ ጠረጴዛው ይምጡ የሚለው ሐሳብ ክፉ ነው ወይ just because እነሱ ስላነሱት is it ነው ግን እሱ መሆኑን ግን እርግጠኛ ነሽ ለምን መሰለሽ no I do not exactly if you don't know you don't know then you are why are we judging the philosophy by its abuse why are we judging we are not judging ባነሱት ሰዎች አንመዝነው philosophy may be good on its own right ne deliver ያረጋውን እንደሱ ኮነማ የንዋይ ደበበን ዘፈን እኮ አስተዋወትሽን ፍቅሬ ምናምን እኛው እንታረቅ የሚለው ዘፈን ላይ የሆዴን ሳታውቂ ያፌን ተከተለሽ ይላል እኔ ሆድስ ገብቼ ኢንዶስኮፒያል ገባን ሆድስ ማቀው ባፍነ መከተለ በነገርሽኝና ባክሽንሽ ነው እንጂ ማቀው አይ እኔ እኮ ውስጤ ጥሩ ነው ኦኬ ሾሚ እሺ ስለዚህ እሱን ዲስከስ እናረጋለን ሁላችንም በቂ መረጃ ስለሌለን ለዛ ነው እሺ አይ ጥሩ ኤክስፕላኔሽን ነው እሺ ተቀበላለሁ ኦልራይት ጋሽ ዳዊት ቀጥልና ራሱን ለነነ ራሱ በፊት ከራሱ በፊት ማለት አክኖሌጅ አርገን ማለፍ ስላለብን ነው ማለት በዚህ ሳምንት አቶ ፋሲካን አግኝተናቸው ጥሩ ዲስከሽን ነበርንና በዛ ወቅት የነበሩ ሰዎች ያሁኑን ትውልድ በብዛት የመጠራጠር ያለ ማቅረብ ምናምን ነበርና እሳቸው ሁለተኛ መጻፋቸው ይሄ በጣም የኤዲቲንግ ችግር የነበረበት መጻፍ አሻሽለው ከእንደገና ሲታተም የመጀመሪያዎቹን 4-5 ኮፒ ለሁላችንም ሰጥተውናል በጣም honest የነበሩ ዲስከሽኖች ነበሩና በህዝብ ፊት በጣም ማመስገን ስላለብን ነው ወደፊትም እንደዚህ ፕላትፎርም እሷ እንዳትረሳን ልክ ነው ብዙ ነገር ተናግረው አንድ ሁለት ሰዓት የቆየ ከመሳይት አጀበ ሙዚቃ ማን ነው ቆይታ አድርገን ምግበልተን መጽሐፍ ተፈርሞ ሰጥቶናል እንደዚህ አይነት ዲስከሽኖች ትሩፋቱ አንደኛው ይሄ ነው ኢንቴንሽናችን እሱ አይደለም ግን through that process እንዲህ አይነት ዊንድፎሎች እናገኛለን በደስታ እንቀበላለን ሌላክ በጥልቅ ሳምንታት ተሰብስበን ዲስከስ ማድረግ እንችላለን ተፈለጋችሁ አሏቸው ነጥቦች አሉ እሱን አሪንክ እናረግ እንነግራችኋለን ዳዊት ብርሃኑ ገብቷል ሜቢ እንትን ካለ መጨረሻ ላይ ሆነው የሚመጣው እሱ በቃ ሰዓት መምጣት ሐሳብ ነበረበት እንደሱ ከሆነ እሺ አንድ 5 ደቂቃ ሰጣው ለብርሃኑ እሺ ብርሃኑ ፈሽቷል ለዛን ብርሃኑ ወጣው ይደጋሚ ተመለሰ ሜቢ እንትን ካለ አዲስ አካውንት ስለሆነ አፈኑት እዚህም እንዳወራ ያፈናችሁት ነው ትገርማላችሁ እናንተ ኡይ እንደው እሺ ብርሃኑ ተመለሰና እሱ እስኪመጣ የሚቀጥለውን ሳምንት ራስ ተናገር አቶ ዳዊት እንትን ያ ሁለት ምርጫዎች ናሉት የሱፋ አባባና አንድ ለመንገድ ሚለው የተክለማርያም ጌታቸው መጽሐፍ ነው ያለው ከያዝናችሁ ካራቱ መጽሐፍትም አለ ሶ ከሁለት አንዱ ላይ ነውስና የሱፋ አባባ ባላለው ነው ስለሺ እኔም ለሱ ሄዳለሁ የዳኒ ጓደኛ አለ እዚህ ወንድም ትሻ የሚባል እሱ ደሞ ይናገር ወንድም ትሻ በዳኒ ሆነ ማንን ተመርጣለ አንድ ለመንገድ ወይ በሱፋ አባባ አንድ ለመንገድ በታዘናል ማይኖሪቲ ተበልጣል ሁለት ባንድ አንድ ለመንገድ ሜቢ ብዙ ሰው አላገኘውም የሚል ሐሳብ ነበር መሰለኝ አይደል አው ግን አሁን ኦሬዲ ክብሩ ጋር አለ በብዛት እሱ ጋር አለ እሱ ጋር እንዳላቀለው ክብሩ መጽሐፍት ወደብር እዚ ጥቁር አንበሳ እሺ እንምረጥ ማለት አራት ነን አይመችም እኔ ዝም እላለሁ እሺ እናንተ ሶስት ቁጥሩን ለማፋለስ እንዳይመች እኔ ዝም ልበልና ምረጡ ምናልባት እኔም አንድ ለመንገድ እንትን ዲውን ለመምረጥ እንዲቀለም ወደዛ ማድረግ ይችላል ሁለቱም ኢትስ ኦኬ ለኔ ዳዊት ድምጽ መሰማት አለበት ዳዊት ካል ከያዝናቸው ሊስቶች ላይ ቀረው ልንገርህና أمة فنان أمة أكشتي أبو نابيت سلوج The Quest for Socialist Ethiopia تكوسات ورمايلة وايت لا نزينا لوت هون يدم كورنا جيتو تشنت سلالم أمة فنان واتي نكيتا سو سنجو كرتوال تن بالنا أون تكتة سامن تن دايون سولتو ميدو إدرك جزء تاريخ تمس تاريخ جزء لا لوس لهونا سو كتة سوفاوا تكوسات نارجل مجرشة دي عندنا من غير من نارجس كذا سو مسافون ديابيل تكوساتي كوي ياباتو بسبكر بكونو يبانو ياتو كوي سبعاتي نافكر بدل من نافكر مولاتو إيش بكا سلازي كتة سو إسوفاوا بكا نازل علم بقدر تبل تحل عندنا من غير ميلو تبل تحل سلاش إيش عندنا من غير إيش عندي برهانون ما توالد في النسمة برهانون دينا متعدم متأنكونا يسمعني بتأم تروندو عندو كمان شندو يمان شنقد عندو رات كله كمتة لما هو رات هرلا بمتات actually يا بتشجع سلنا برا نو ما مسكنا فلقالو كلاتشونم organizerونم participantوش بمولو يكرروا نجارودم بعدا ميتشالو كن يدان يلنتن presentation على دمر يدان يمن تعمالتي مثل ما presentation على زين half مثل لا ينوك بعض أشي بكاي replay سلالو لكي برنامج ويزجيز دالك بتكيد دكاوت replay وupload يدرجال سلزي أسكون مولود ساموتي شلالة خاص فلقة دقمو أنما لا سبتالن خبران روش قابلن أنتن لكن دقس تارجن دمون ناكربان لنا maybe more خلرن دينو رو سلامة صحاف criticism يونا حي سلا حياتي نتنا متعرفوشون كمتشات قابل ميجناين الرئيس هارجن جماشون بالنسون نارجنا جماشون إن متعرف بتشتنتنا دنتي شلالة ياس كده ليه برانو بتأم عارف اسمه مانيال بتأم إيش ليلو تشونم غرف فادرقاتشاو وندم سيشا I think أنيم لكلنا بريد روثل كنيالين كاتك أجرا علاكم يونا لكلنا بتأم ترو يا أمك دي قبل كفالو لوان اليوم بوندم سيشان لكلنا هالمولون كأرسي في ليتر على فون لكلنا هالجست من عند تيكينجنا context من دالنا تردد ليلو تشونم غرف فادرقاتشونا كدي بيتين ياتونا اللي ماله تمشي أشي نامسكنا لمبرانو سلا دامت خنم ليلو تشاچو سلا تسات تفاچو دسيلنا داويد سلاشي داني ناني ميبي ماشاشال مينور بننكر أهون باللفوت سامنتات ساي سوچ ليت هاور لاي متالو عندانوچنم ديسكشنو سلا ماشيالو سلا ميارغو የኛን ማብራሪያ እንደምንሙጠን ካንድ ሰዓት በፊት መጨረስ ይኖርብና እሱ ማረከቻል ብዙ ሰዎች ጋር መነጋገር መከራከርም እንችላለን يا سكيدان. شلون؟ سو بميكاتلو سامنت عند لمنجرنو. عند لمنجرنو ميكاتلو سامنت. رانو بتأمنا مثلاً قلنا أبشر ستيفانو توندم سشا هينوك ليلا ما نبري متأو عندم سو متويدادله. برانو من ناقر فلقي هالمسألة. أي؟ نو. إيش؟ نامسك قلنا لنا بكاكة تسمع مهلن. إذا صارت فاجو لا مشاكل ما ورنا نامسك قلنا لنا. لزاري زيجان شرسالن لناون. Thank you.